ዮናታን አየለ ባላለሁኝ ስካይ ስፖርት ኢቲ በሎካል ቴሌግራም ቻናል እዛ ላይ በኮኦነርነት አለሁኝ። ለውድ ነው ስካይ ያላችሁት ቤቲንግ ትጫወት ነበር? ሶቺ ነው ኳስ ማየት ጀመርኩ። አሁን ይሄ ራሱ እኮ ሞቲቬት አያደርገ እንድታይ ከኢትዮ ፊልም ላይ መቅረቡ መጋጠም ይመጣው በዛ ነው በሲቲ ደጋፊነት ነው። የኦሎምፒክ ኮሚቴው ለሶስት ተከታታይ አመታት ከስልጣን አልወርድም። አሁን 19 ነኝ ግግግ 7 ከቡና 5 እንደዛ ነገር የጠፉት ልክ እግር ኳስ ፌዴሬሽን በርሌ ደርሰውላ የሚቀየር ሐሳብ መንግስቱ ይሰጠኝ ብሩ ምን አገባኝ አንተ መጣል መጣ አትሌቲክስ አትሌቲክስ ነው እንግዲህ አትሌቲክስ ደሞ ማኒ ለት ጎ ያሁን ፌስቡክ ላይ ግባና ሌት ጀስት ሉክ ፎር የቡና ደጋፊዎች ኢትዮጵያ ነን እንዴ ለምን ሩጫ ሞክሩን ተብሎ አረ ምን ሰደባቸው እኮ ለምን በቅርቡ በተፈጠረው ኬዝ እንደዚህ ሊክድ ቦን አውዲዮ ምናምን ስሙ የተነሳው ሮቦት ይሄ ሰላም ጉዳይ ነው በቃሽ ሰላም ሲኖር ንግግር ሃውዝ ዩር ታይም ማኔጅመንት በዚህ ሁሉ ውስጥ ወይስ ክላስ አጋው ስንተኛ ይመስላችኋል እስቲ በተጫዋች በመከፈል ኢትዮጵያ ሊግ ከምን ካለ ከአፍሪካ ካፍሪካ በደንብ ይሄ እንትን ያለውትኝ የስካይ ስፖርት ቲቪ የሚለው ሎካል እንትኑ አሁን 170 ሺህ ገብተና መስለኝ ቴሌግራም ላይ እዛ ላይ ነው በደንብ ከስካይ ስፖርት ጋር አፊሊየትድ ናችሁ አይደለም ሎጎ ራሱ ይለያል ሌላ ነው ሳው እስካሁን አላገኘኋችሁም ማለት ገና በደንብ ተስተታረጉ ባይተው ዌብሳይታችን እንትን ብለናል ግን አሁን ኢስካይ ነው የሚለው ኢያለች ጧት ቀደም ያወራንበት ነበር እንደውም ስካይ ሳማይ ሳይሆን ስካይ ባይኒ ስካይ ነው ስካይ ስፖርት ነው እንደዛ አድርገ አስክምተይ ድረስ ቴሌግራም ላይ ዜናት ሰማላ ቺን ብራንዲንግ ተጠቅሟት በቃ በኋላ ከመጡባችሁ ለውድ ነው ስካይ ያላችሁት እኔ መጀመሪያ አልነበርኩም ሲቋቋም እኔ ማለ የገባውና ከዛ በኋላ ነው እንደ ኦነርሺፕ ነገር እንትን ያልኩት አሁን ከተቋቋመ 6 አመት ምናምን ይሆናል እኔ 3 አመቱን ነው ወይ 4 አመት 3 አመቱን ነው የነበርኩት መጀመሪያ የነበርኩት 2 አመታት ምናምን አልነበርኩም ከዛ በኋላ ነው ያስኩትኝና ታዲያ ስፖርት ላይ በጣም ኢንትረስትድ ነበርክ አዎ ስፖርት ላይ አዎ ሁሉንም ወይስ ኳስ ላይ እግር ኳስ ነው አሁን ሞሮፍ አትሌቲክስ እየሰበኝ ነው ግን ፊት እግር ኳስ አይ መኪና ሞተር ሳይክል አሁን አትሌቲክስ ይሳበ ምንድነው ኦሎምፒክ ብር አለው ምናም ሲባል ኦሎምፒክ ነው ምንድነው ያው አሪፍ እንትን የሆነ ነው ማለት በደንብ አሪፍ ገንዘብ ማግኛ ወይ ውጪም ራሱ ልትንትሽ በዛው ልጣባት ይችላል ሰፊ ድሎሽ ነው ያሉት ስለው አይ ወስ ዳስ ፋን ቤቲንግ ትጫወት ነበር አይ አልጮት ዳትስ ሳድ ገና አሉ እኮ አውዶ አይደለ አሁን ብዙ ቤቲንግ ምናምን እንትን የሚሉ ሰዎች አሉ አሁን ለምሳሌ ስፖርት ሾው ላይ አንዳንድ ጊዜ ምን ሰማለው የቤቲንግ ማስተዋቂያ ምናምን ሰማለው ቤቲንግ በደም ቤቲንግ ነው ያለው የእናንተን ሾው አሁን ስፖንሰር ያደርጉታ ኢንተርናሽናል ብሎካልም አለ ኢንተርናሽናል ዋን ኤክስ ቤት አለ ኦኬ ተዛለ ኦኬ ሎካሊ ኦፕሬት ያደርጋል ዋን ኤክስ ቤት ሎካሊም በአሁን ሞርፍኮ ኦንላይን ይሆን አይደል እንትኖቹ ተከልክሏል ሱቆቹ ተዘግቷል አዎ ሶ ኦንላይን ብቻ ነው ማለት ነው የሚቻለው መሰለኝ እንግዲህ ተዘግቷል አይተታቀረው ዘ ላስት ታይም ይሷ ቁማር የሚያቋምሩ ቤቶች ሱቆች በፊት እኮ የአሸን ነበር የአሸን ኢን ኤቭሪ ኮርነር ነበር የነበረው ግን አይ ቲንክ ቀንሷል በጣም ራስን አስተዋቀደ ብዙ ከመሄዳችን በፊት እሺ ዮናታን አየለ ባላለሁኝ ስካይ ስፖርት ኢቲ በሎካል ቴሌግራም ቻናል እዛ ላይ በኮኦነርነት አለሁኝ እና ደግሞ ብስራት ኤፍኤም ላይ ኢትዮ ማድ የተሰኘ ፕሮግራም አለ ሐሙስ ሐሙስ የሚቀርብ ነው እዛ ላይ ደግሞ ፕሮዳክሽኖችን አዘጋጃለሁ እንደገና አንዳንድ ቦታዎች ላይ ደግሞ ኮንቴንት ስክሪፕት ራይተር በመሆን አገለግላለሁ እንደገና ኢትዮጵያን ስፖርት የሚባል ዌብሳይት አለ እዛ ላይ ጽሑፎችን አበረክታለሁ አ ያለው ነገር እና ደግሞ የአዲስ ዩኒቨርሲቲ የሶሺዮሎጂ ትምህርት ክፍል 3ኛ አመት ተማሪ ነኝ። ረስተዋሉላ ለክ አሁን ተማሪ መሆን ነው። ምንድነው ምሰራው አዲስ ዩኒቨርሲቲ? ከዛ seems like your career is i don't know like ካሁኑ predefined ማድረግ ባይቻልም more በደ ስፖርቱ እየተጋ ይድክ ነው። አዎ ስፖርት ወደዛ ሰርክል ውስጥ የገባ ነው። አዎ ወደ ስፖርቱ ነው more of እንትን ያልገለው የምትማረው ፊልድ ከዚህ ጋር ግንኙነት አለው?
ይሄ ፊልዱ ምንድነው ሞር ኦፍ እንደዚህ ሪሰርች ቤዝድ ነገሮች ይመስጡኛል እንትኑና እና ይሄ ሶሳይቲው ላይ የሚሰሩ ነገሮች የሆነ ቼንጅ ማምጣት የሚችል ነገር በተለይ ሪሰርቾች በደንብ አፕላይድ የሚሆኑ ከሆነ በደንብ ለውጥ ማምጣት እንደሚችሉ አምናለሁና እንደዚህ አይነት ነገሮች ስለሚስቡኝ ነው እዛም እንትን ያደረኩት። መጀመሪያ ናቹራል ሳይንስ ተማሪ ነበርኩኝ አዲስ ዩኒቨርሲቲ ገባ በኋላ ይቀየርኩት ወደዛ ይቀየርኩት ለዛ ነው። ስፖርት ኢንስፓይሬሽኑም ከድሮ ጀምሮ የነበረ ስፖርት አዎ ስፖርት ከበፊት ጀምሮ ነበር። ሃይ ስኩል የነበር ከሶሺዮሎጂ ለመግባት ነበረ ፕላን ወይስ? ኖ አልነበረም አልኩል አልነበረም። ልክ ዩኒቨርሲቲ ጆይን ካረኩ በኋላ ነው በደንብ ስለ ዲፓርትመንቶቹም ምናምን ማወቅ የጀመርኩትኝና ከዛ በኋላ ነው እንትን ያልኩት። ግን ኦሬዲ አሁን ጆርናሊዝም እየሰራ ነበረ ሃይ ስኩል ይያላይ ለከዝ በኦንላይኑ ላይ እንትን ያ እንዴት ነበረ ወደዛ ጆይን ያደረከው ወደ ጆርናሊዝም አይነት ስራዎች? የኮሮና ታይም ላይ ተጠቀመኝ የዛ ሰዓት ምን የራሴን እንዳገኝና በዛ መስክ እንደሄድ ያደረገኝ ኮሮና ሰዓት። መጀመሪያ ራሴ ቻናል ከፍቼ እንቀሳቀስ ነበር። ወይ ራስ ቻናል ነበር? አው ኢዝ ዘ ኔም ሃው ስፖርት ነበር ይላል። ሃው ስፖርት አሁን የለም? አሁን ነው የለም። ላይክ እሺ ሌላ ሃው ቤቲንግ ነው ያለው? ከሊንጃ ሃው ምንድን ነው ያለው? ሃው ጆክስ አለ ሁዛል እና በዛ ነበረ። ከዛ የመረጃዎችን ምናምን እንደዚህ ሼር አድርጋለሁ። ከዛ እዛ ላይ ያዩኝ ልጆች ናቸው ወደ ሌላ ደግሞ ቻናሎች እንደሄድ ያደረጉኝ እና ከዛ በኋላ የሲቲ ደጋፊ ነበርኩ ናማ ሲቲ ማህበር ውስጥ። መቼ ነው ኳስ ማየት የጀመርከው? የሲቲ ደጋፊ ነው ያው እስቲ ደጋፊ ይቅርብ ጊዜያችን ይባላል። ያው በደንብ ብቻ በዛ የተነሳ ከኢትዮ ኤፍኤም ላይ መቅረቡ ማጋጣሚ መጣው በዛ ነው በሲቲ ደጋፊነቴ ነው። ኧረ እባክህ ኢትዮ ኤፍኤም ቀረብኩ ሲቲ ደጋፊ ነው ይብረለው። አዎ የሲቲ የሆነ ሻምፒዮንስ ሊግ ጨዋታ ሲቲ ከቼልሲ የነበረው የሻምፒዮንስ ሊግ ጨዋታ 2021 ይመስለኛል። ኦኬ እዛ ፍጻሜ ቀን ነበረ በሲቲ ደጋፊነት ዛኔ ቀን። ኦኬ ኦኬ ሶ ታንታ ላይቭ እንትን ሲያደርጉ ላይቭው እንትን ሲያደርጉ ማለት ብሮድካስት ሲያደርጉ ሰምቼ ነበር ማለት ነው። አዎ ብሮድካስት ሲያደርጉ ኩዝስ ጋያል ኩዝስ ጋያል ሲያማስ ስንታመት ነበር ዛኔ? የዛኔ ስንታመት አሁን 19 ነኝ እንግዲህ ዛኔ ከሶስታም በፊት ማለት ነው 16 አካባቢ። አዎ እዚህ ወደ ፊልዱ በጣም early ነው አዳፕት ያደረክ ይባላል። did you have any prior interests in እንደው እንደዚህ አይነት ነገሮች ለመስራት ኢንትረስቶች ነበሩ? ቻናሉ ስትከፍት ምን ሙቭ አደረገ? የራስን ቻናል ከፈትክ? አዎ ከዛ በኋላ ሬዲዮ ላይ ከቀረብኩ በኋላ ምናምን ያንንም እንደ እንትን መጠቀም ጀመርኩኝ። እዛ ላይ ቀርብ ያለው ምናምን እዛ ላይ ኤክስፒሪያንሴን ምናምን አሳየዋቸውኝ። ሶ በቀጣይ ደግሞ ስካይ ስፖርት ወደ ሎካሉ እንትን ገባሁኝ ማለት ነው። እንደ ኖርማል አድሚን ነው መጀመሪያ የገባሁት። ከዛ ዜናዎች መዘገብ ኦኬ ሶ እንደ ቴሌግራም አድሚን ነበር መትገባው ሶ ማለት እዛ ነበር የገባሁትኝ። ከዛ መዘገብ ጀመርኩኝ ምናምን በደንብ ያስኩትኝ ትንታኔዎችን ምናምን በደንብ ደግሞ ማንበብም ስለምወድ ታክቲካል ነገሮችን የጀርባ ነገሮች አሉ አይደለ እንጂ ቢሃይንድ ዘ ሲን ያሉ ነገሮች ይመስጡኛል። ዶክመንተሪዎች የተለያዩ ነገሮችን ማንበብ እና ማየት ስለምወድ በደንብ ኮንቴንቶች አሪፍ አሪፍ ኮንቴንቶች ዲሊቨር ማድረግ ጀመርኩኝ ማለት ነው እዛ ላይ። ከዛ በኋላ ወደ ኮኦነርነት እንትን አደግ ነው። አሁን ሁለት ነን፣ አንድ ኦነሩ አለ። ቻናሉ አመሰራረት ልነግረን እንችላለን? ስለ ስካይ ስፖርት ቻናሉ አመሰራረቱን እርግጥ እንትን አይደለም የገባሁትኝ ከተመሰረተ ሁለት ዓመት ምናምን በኋላ ስለሆነ የማኔጅመንት ስኪልን ተመልክተው ማለት ነው። በዋናነት እዛ ቻናሉ ላይ ያዘ አንድ ሰው እንደ ቴሌግራም አድሚንነት ስፔሻሊ ለስፖርት ቻናል ከሆነ ሀየር ስትደረግ ምን እንደነበሩ ያንተ ሪስፖንሲቢሊቲስ የሚሆኑት? ለምሳሌ ሪሰርች ማድረግ ስትል ምን ምን ነገሮች ነው ሪሰርች የምታደርገው? ዘ ስፖርት ስፔሲፊክ ነው ወይስ? ስፖርት ስፔሲፊክ የሆኑ ነገሮችን። ከዛ ሪስፖንሲቢሊቲዎቹ የሚሆኑት ደግሞ ጨዋታዎች ይኖራሉ። ላይቭ ጨዋታዎቹን ብሮድካስት ማድረግ፣ በቴክስት ነው ብሮድካስት የሚደረጉት። እነዚህ ዋን ሜን ሜን እንትኖቹ አሉ አይደል? ኦኬ አጋጣሚዎቹ ምናምን ፋውል ቢጫ ካርድ እንደዛ እንትን ይደረጋል። ከዛ የሚሰጡ አስተያየቶች ምናምን ይኖራሉ። ወዲያው አብዴት ይደረጋል ማለት ነው። በዛ መሃል የሚሰጡ አስተያየቶች ይኖራሉ። በዛ መሃል የሚፈጠሩ ነገሮች ይኖራሉ። አሁን ለምሳሌ የውጭ አካል ዲሲሽን የሚፈልጉ አጋጣሚዎች ሊፈጠሩ ይችላሉ። ሜዳ ላይ አሁን ጨዋታ ሊቋረጥ የሚችልባቸው አጋጣሚዎች በውጭ አካል ዲሲሽን ነው የሚወሰነው። ማለት እዛው ሜዳ ላይ የሚታይ አይደለም፣ ሌላ እንትም ተብሎ የሚገኝ ነው። እና በዛ የተነሳ እንደዚህ አይነት ኬት ታገኛለ። እንደዚህ አይነት ኢንፎርሜሽን ግን አሁን ማች እየሄደ ቦታው ላይ ትገኛለ አንተ? ኖ አይ
ማሞሩፍ የንት ነው የውጭ ሀገር እንትኖችን ስለሆነ ዘግበው ያው ሶሻል ሚዲያው ኦፊሻል ፔጃቸው ላይ ምናምን ነው የምናገኘው። ያገር ውስጥ ታያለ? አዎ ሀገር ውስጥ ታያለ። የማን ደጋፊ? ደጋፊ ላይ ያለ ደጋፊ ላይ ያለ። እንዴት ነው ያገሪቱ ስፖርት ምን ነው እንዴት ነው አሁን አንድ ስፖርት ላይ እንደሚሰራ ሰው እኔው ማየት ፈልጋለሁ። ኦኬ በጣም ኦብሰስድ ሆኜ የምደግፈው ክለብ ኑሮኝ ባይ ደስ ይለኛል። ልክ የውጭውን ሳይው ኢሞሽናል እንደምሆኑ ማለት ነው። ግን ያው ያለው ሲቹዌሽን ምናምን ወር ስፖርቱ ሜቢ ስቴዲየም ገብተን እንድታየው ነው የሚያነሳሱ ነገሮች የሉም። አሁን እንደውም አሪፍ የሆነ ያለ ይመስለኛል። በፊት የሆነ ሰዓት ላይ ሂት ፖይንት ደርሶ ነበር በጣም ዳኞች መደብደብ ምናምን የደረሰበት ፖይንት ነበር። አሁን ግን አሪፍ የሆነ ያለው እና ምንድነው ሊጉም ደግሞ በራሱ ሼር ካምፓኒ መተዳደር ጀምሯል። ሼር ካምፓኒ ሆኖ መተዳደር ጀምሯል ማለት ነው እሱ። አሁን ሊጎች ናቸው ራሳቸው የሚያስተዳድሩት ማለት ነው። በፊት እግር ኳስ ፌዴሬሽን ነበር የሚያስተዳድረው። አሁን ሊጎች ራሳቸው በሽርክና ፕሪሚየር ሊጉን የሚያስተዳድረው ወዝ በእግር ኳስ ፌዴሬሽን ነበር። አሁን እንደ ውጪዎቹ ምናምን አዋጥተው ክለቦቹ አንድ ላይ ነው። ፕሪሚየር ሊግ የሚባል አሶሲዬሽን አለ ማለት ነው። የተመዘገበ ነው፣ ፈቃድ አለው፣ ይንቀሳቀሳል። ቦርድ ቼርማኑ የኢትዮጵያ ቡናው መቶ አለቃ ፈቃደ ማሞ ናቸው። እሳቸው ናቸው ቼርማን እና እሳቸው ያስተዳድሩታል ሊጉን። ከዛ የቴሌቪዥን ራይት አሁን ከዲስቲቪ ጋር ያለው ነገር የመጣው ራሱ ከዛ በኋላ ነው። ከዲስቲቪ ጋር 5 ዓመት ኮንትራክት ተፈራርመው አሁን እንደውም 5ኛው ዓመት የመጨረሻው ዓመት ላይ ናቸው። ዲስቲቪ ይመስለኛል በአምስት ዓመት ውስጥ ከ2 ቢሊዮን ብር በላይ እንደዚህ ኢንቨስት አድርጓል። ለዚህ እንትን በአጠቃላይ ገንዘቡ ይሄ ቀጥታ ኢንቨስትመንት ብቻ ሳይሆን አጠቃላይ ለማቴሪያልስ ምናምን ራሱ በደንብ ኢንቨስት አድርጎ ነው። ሶ ዘ ኢንክሉድ ካሜራ ኢኩዊፕመንት ከስቴዲየም ውስጥ ተጠቀሉት ምናምን። ኦኬ አሁን የተወሰነ ቦታ ነው የሚካሄደው እንትን። አዎ አንደኛ ለቴሌቪዥን ስርጭትም አስቸጋሪ ነው የሚሆነው። ሁሉም ሜዳ በደንብ መጓጓዝ ለቴሌቪዥን ስርጭትም አስቸጋሪ ነው የሚሆነው። እንደገና ሜዳው ራሱ በደንብ ጥራት ያለው አሁን ራሱ እንደዚህ የተሻሉ ሜዳዎች ተብሎ ተመርጦ ነው ያሉትና ራሱ ሊጉ ራሱ የራሱ ሪኳየርመንት ስላለው የት የት ነው ሜዳዎቹ? ሐዋሳ ይካሄዳል፣ ድሬዳዋ፣ አዳማ አለ፣ አዲስ አበባ በተወሰነ መልኩ የሆነ ሰዓት ለማምጣት እቅድ ነበረ፣ ግን አሁን እንትን ብሏል። አዲስ አበባ ላይ ብዙ ከሄድም ጨዋታ ጭራሽ አዲስ አበባ ላይ ብዙም አይደለም። አዎ ሜዳው ምን ያን ያህል ጥሩ አይደለም። አዎ እንትን እድሳት ላይ ነበር፣ አዲስ አበባ ስታዲየም እድሳት ላይ ስለነበር አሁን በቅርብ አለ ላይ በጠብጣሉ ብሎ ያው በሜዳው ዳት ሪል ቲንግ እኮ ይሄ በውስጥ አዋቂነት የተያዘ ነገር። አይ እንደዛ ይባላል፣ ሰው ሲሰበሰብ ጥሩ አይደለም ምናምን ተብሎ የሚደረጉ ነገሮች አሉ። ምናልባት እዛ ስፔስ ላይ ስላላቸው ባለፈው መች ነው ቡናና ወላይታ ጨዋታ የኢትዮጵያ ዋንጫ የፍጻሜ ጨዋታ ነበር። እሱ አበበ ቢቂላ ነው እርግጠኛ አይደለሁ፣ ሜቢ አዲስ አበባ ስታዲየም ይሆናል። አዲስ አበባ ስታዲየም መሰለኝ። ከዛ ከተማው በአንድ እግሩ ቆሞ ነበር። አዎ ወንበሮች ተሰብረዋል፣ ድንጋይ ተወራብረው። አዎ አሁን ይሄ ራሱ እኮ ሞቲቬት አያደርግ እንድታይ ልፈነከት ነው እንደሚሄድ ሆኔ። አሁን ግን በደንብ በተለይ ይሄ ሂት ከደረሰ በኋላ በደንብ ይሄ ደጋፊ ማህበራት በደንብ ተነጋግረው አምጥቶት ነበረ። ስፖርታዊ ወንድማማችነቱም በደንብ አምጥቶት ነበረ ይሄ ማህበራት። አሁን ደጋፊ በደንብ እየገባ አይደለም ስታዲየም፣ ምክንያቱም አንድ የሚደረገው የሆነ ስፔሲፊክ ቦታ ላይ ነው። ሶ ሐዋሳ ላይ ከተደረገ አሁን ለምሳሌ ከሌላ ከሩቅ ቦታ የሚመጣ ደጋፊ ወይ ከመቀሌ ምናምን ደጋፊ አሁን መቀሌ 70 እንደርታ እንደዚህ ክለቦቹ ይገባሉ። አሁን 19 ክለብ ነው የሚሳተፈው ቀጣይ። አሁን 3 ክለቦች ይሳተፋሉ፣ መቀሌ 70 እንደርታ እና ሌላኛው ሌሎቹ 2 ክለቦች ማለት ነው ተሳታፊ ይሆናሉ። ስለዚህ አሁን በደንብ መጓጓዝ ይፈልጋል ማለት ነው። ደጋፊዎች አክሰሱን አያገኙም። ስለዚህ ብዙ ደጋፊ የለም፣ ደጋፊ ብዙ አይገባም። እንደዚህ ቅርብ ሲሆን አሁን አዳማ ሲሆን የአዲስ አበባ ያሉት ጊዮርጊስና ቡና ደጋፊዎች በደንብ ይሄዳሉ። ያኔ እንደዚህ አሁን ደርቢዎች ላይ ደርቢዎችን ብዙ ጊዜ አዳማ ላይ ለማድረግ ይሞከራል፣ በደንብ ደጋፊ እንዲኖር ምናምን ማለት ነው። ሶ አሁን አዲስ አበባ ላይ ያለመኖሩ ስለዚህ ሆም ታውን አድቫንቴጆች ምናምን ለአንዳንድ ሰዎች ብቻ ነው። ለአዋሳ ከነማ አዋሳ ካለ ሁል ጊዜ ሆም ታውን አድቫንቴጅ ይኖረዋል። አዎ ግን ጨዋታዎቹ ራሱ አንድ የቴሌቪዥን ራይቱን የገዛው ዲኤስቲቪ እሱ ነው ያው ሼፕ የሚያደርግላቸው የሚችለው ካለው ፕሮግራም አንጻር አይቶ እና በስራ ቀን ነው እየሆኑ ያሉት እና ያ ደግሞ እንትን አድርጓል። በስራ ቀን ነው አብዛኞቹ ጨዋታዎች እየሆኑ ያሉት እና ታይም ስላት የለም። ያ የዲኤስቲቪ ታይም ስላት ስለሌለ ነው። አሁን ለምሳሌ ቅዳሜና እሁድ ምናምን ከሆነ ይሆናል ግን
ያው ሰው የመምረጥ ቻንሱ ወደ ዛኛው ያመዝናል ወደ ውጭ ኳስ ያመዝናል obviously ቀዳሚ እና ማርኬቱን ወይ እንደ ማለት ለማመጣጠን ይመስለኛል ወደዚህ በስራ ቀናት ያደረጉ ያሉት ጌሞቹ እና ውይይትም ነበር አሁን ምን እንደደረሰ አላቅም ግን ጌሞቹ በጣም በስራ ቀል ላይ በዙ የሚል ውይይትም ነበር አ በስራ ቀል ላይ ብቻ ሳይሆን ተመልካቹም ገብቶ እንዲያይ ይሁን የሚያደርጉ ነገሮች በጣም እየቀነሱ ነው ቴሌቪዥን ብቻ ማየት ኒንጃ ቴሌ ኒንጃ አኒ ሶ ዲስ አኒ ለምሳሌ ክለቦቹ የሚያገኙት ኢንካም ከቲኬት ስላልሆነ ወይ ከአብዛኛው ከማሊያ ሽያጭ ምናምን አይደለም ኢትስ ፍሮም ዘ ባጀት ስለሆነ አብዛኞቹ ከተሞች አዎ ከሁለቱ ውጪ ባጀት ነው ጊዮርጊስና ከቡና ውጪ የዞን ወይ የክልል ወይ ከተማ አስተዳደር ባጀት ነው ወይም ደግሞ መከላከያ ከሆነ መከላከያ ንግድ ባንክ ሲሆን የንግድ ባንክ አዎ አንድ የወጣ ጥናት አለ ከአንድ አመት ተኩል በፊት በዶክተር ጋሻው አብዛ ይባላሉ የታውሰንድ ዩኒቨርሲቲ በታውሰንድ ዩኒቨርሲቲ ነው ረዳ ፕሮፌሰርነት ያገለግሉ የሚገኙትና ጀርመንም ደግሞ ቢዝነስ ስኩል ውስጥ የዶክተራል ዲግሪ አማካሪ ነገር ናቸው እና ለእሳቸው ጥናቱ ተሰጥቶ የነበረው የፊት ኮርነር ነው የሚባለው መሰለኝ በዛ ፊት ኮርነር ነው እንዲያጠና ሊጉን ያሉት ነገሮች አጠቃላይ ነገሮች እንዲያጠና እድሉ ተሰጥቶት ነበር ፕሪሚየር ሊጉ ከሄ ሼር ካምፓኒ ከተቋቋመ በኋላ ማለት ነው እና ዶክተር ጋሻው አብዛ ባጠኑት ጥናት መሰረት የሊጎች አማካይ በጀታቸው በአመት ማለት ነው 70 ሚሊዮን ብር ነው አማካይ በጀታቸው ማለት ነው የሙሉ ሊጉ ኖ የያንዳንዱ ክለብ የክለቦች አማካይ በጀት ማለት ነው 70 ሚሊዮን ዝቅተኛው እንደውም የዛን ጊዜ ነበረው ሀዲያ ወሳና ነበር 30 ሚሊዮን ነበር የመከላከያ 120.6 ሚሊዮን የሱ ነው የአመት በጀት 120.6 ሚሊዮን ከፍተኛው በጀት ነበር እና እንደገና ያን በጀታውን እነዚህ ሲታዩ ቅዱስ ጊዮርጊስ በደንብ ሊታወቅ አልቻለም ግን ኢትዮጵያ ቡናም የሆነ 60 ሚሊዮን ምናምን አካባቢ ነው በጀቱ እነዚህ አሁን በስፖንሰርሺፕ ምናምን እነ ቅዱስ ጊዮርጊስና ኢትዮጵያ ቡና ከስፖንሰርሺፕና ከተለያዩ ህዝባዊ ክለቦች ስለሆኑ እንደዛ ነው የሚያገኙት ቅዱስ ጊዮርጊስ ከቢጂአይ ጋር ይገናኝም ከቅዱስ ጊዮርጊስ ቢራ ጋር ይገናኝም አሁን ላይ ያላቸውን አፊሊሽን አላቅም በፊት ግን እንደዛ እንደነበር አቀል ግን ሁለቱ ከሁለቱ ውጪ ሌሎቹ በመንግስት ነው በመንግስት ገንዘብ ነው እንትን የሚተዳደሩትና በገንዘብም ባይ ዘ ዌይ ስንተኛ ይመስላችኋል እስቲ በተጫዋች መከፈል ኢትዮጵያ ሊግ ከምን ካለ ከአፍሪካ ከ54ቱ ሀገራት አዎ 54ቱም ሊግ ላይ ኖራቸው ይችላል እሺ ሳው ሱዳንና ሶማሊን ምናምን አጣ ሱጣና አሁን አስረኛ አረ በጣም ሃይ ነው ናይጄሪያ አለ ሳውዝ አሜሪካ ሳውዝ አፍሪካ አለ ኢጂፕት በቃ የለም ከዛ 10 አጣራ አረ ተራለ ቢ ማይ ጌስት 25 መሃል ላይ እናርጋ እንደውም እሱ ቀርቧል ሶስተኛ ነው ሶስተኛ ነው ጥናቱ እንደዛ ነው ያረጋግጠው አዎ ጥናቱ እንደዛ ነው ያረጋግጠው አንደኛ ከስንት አመት ጀምሮ ነው የሚቀበሉት ወይስ ማደግ አለበት ችግር የለውም አንተ እድሜን ደሞ ለእድሜ አንደኛ ደቡብ አፍሪካ ነው 7500 ዶላር ነው አማካይ ተጫዋቾች ደሞዝ ማለት ነው አዎ ስንት 7500 ዶላር ነው ደቡብ አፍሪካ ኦኬ ፐርማነንት ነው ፐርመንዝ ለሁን ይችላል ፐርመንዝ ነው ዲ 7000 ዶላር ፐርመንዝ ነው 7000 ብር ማለት እኮ ፐርመንዝ ነው አንደኛ እኮ ነው የኛ ቁጥሩን ሰምተናል ፐርመንዝ ነው ይሆናል የኛም ሳስበው ፐርመንዝ ነው የሚሆነው ሁለተኛ ሞሮኮ ነው ሞሮኮ 7000 ዶላር ሶስተኛ ኢትዮጵያ ነው ቢግ ዲፈረንስ አለ ግን 2667 ዶላር ነው ኢትዮጵያ ሶስተኛ ኢትዮጵያ ነው ሌሎቹ አይከፍሉማ በታች ከዛ በታች ናቸው ከስ አንተ በጣም እኮ የአፍሪካ ተጫዋቾች እንደውም ብዙ አፍሪካ ላይ ወደ ውጪ ኤክሴል ማያደርጉ ምናምን ተጫዋቾች አፍሪካ ላይ መዞር የሚፈልጉ ተጫዋቾች ብዙ ጊዜ ከኢትዮጵያ ነው የሚመርጡት በደንብ ይከፈላቸዋል ኢትዮጵያ ውስጥ የአፍሪካ ከውጭ ሀገር የሚመጡ ተጫዋቾች በደንብ ነው የነገር ሎካሎቹን ስለዚህ ይሄ የሚከፈለው ግን ከእንት ላይ ነው ማለት ከበጀት ላይ ከሚለቀቀው አዎ እንደዛ ነው የሚሆነው ራሳቸው ጀነሬት ማድረግ ስካውን ማድረግ አልቻሉም ራሳቸው እና እንዴት ታረጋለ ስለዚህ ሰው ገብቶ ካላየ ማሊያን ካልገዛ የሆነ ክለብ ሰብስክሪፕሽን ሜምበርሺፕ ፊዎች ከሌሉ ምናምን ስቴዲየም አካባቢ የሚደረጉ ሽያጮች ምናምን ከሌሉ ኦንላይን ኮንሱም እያደረግን ከሆነ ለዲኤስቲቪ ነው የምንከፍለው እንጂ ከከፈልከም አይ ቲንክ ዲኤስቲቪም ሎካሊ ብቻ ነው የሚሰራው አይደል ኢንተርናሽናል ማለት ይችላል አይ አለው ዴዲኬትድ ቻናል አዎ ዩ ኖ ኢኖራ ለብቻ ኢኖራ አለ አይ ሶ ሳምባዲ ትዊተር ላይ ኮምፕሌን እያደረገ ትናንት ዮነስ አት ዲኤስቲቪ ኢትዮጵያና አት ዲኤስቲቪ ብሎ ኢትዮጵያ ፕሪሚየር ሊግን ከኢትዮጵያ ውጭ ያሉ ሰዎች ወይም ሰብስክሪፕሽን አንተ ኢትዮጵያ ውስጥ ሆነ ሰብስክራይብ ካደረክ ብቻ ነው
የምታዩ ጫገሩን ሰብስክራይብ ካረካታይ ግን አለ ዴዲኬትድ ቻናል አለ ምን ያረጋታል እሱ የለም ቻናሉ ዘውስት እዛ ፓኬጅ ውስጥ የለም እና መሰለኝ አይ ቲንክ ዌርኤቨር ሂ ኢዝ ፓኬጅ ውስጥ የለም ኮምፕሊት ነበር እኔም እሱን ማጣራት ነው እንትን ይችላል ና ኦኬ ግን አሁን ዲኤስቲቪ አሁን ገቢ ሲባል ዲኤስቲቪ እንደውም በዲኤስቲቪ መምጣት ገቢ እንደ ያደርጓቸዋል አ እርግጠኛ አይደለሁም ግን የሚከፋፈሉት ገንዘብ እስከ 20 ሚሊዮን ጀምሮ ምናምን ሊሆን ይችላል ሁሉም ይካፈሉ ሁሉም ክላ አው እኩል ሳይሆን እኩል አላ እኩል ሚካፈሉት አላቸው እንደገና ሜሪት የሚባል ነገር አለ ስፖርታዊ ሜሪት በደረጃ ማለት ነው እሱ ደግሞ የሆነ ፐርሰንት ይዛል እኩል ሚካፈል ይኖራል ሜሪት ይኖራል ግን ብዙ ልዩነት አይኖረውም ምክንያቱም እኩል ጀነሬት አድርጓል ተብሎ ስለሚታሰብ ያው ሊጉ እኩል ነው እንት የሚላቸው ከዛ ሜሪቱ ይታየና በሜሪት ደግሞ ያንዳንዱ ይወረደ ይሄዳል ማለት ነው ግን በጀታችሁ ውስጥ ይሄን ያህል ሲግኒፊካንት የሆነ ኢምፓክት የሚያመጣ ብር ነው ያው ብዙ ገንዘብ ስለሚከፍሉ ይከፍላሉ ለዲኤስቲቪ ኖ አይ ለተጫዋች ብዙ ገንዘብ ስለሚከፍሉ ያን ያህል እንትና አይመስለኝም ነገና ለሆቴልም አሁን በተለይ ይሄ ተዟዙሮ መጫወት ማን ነው አንድ ቦታ ላይ መጫወት በጣም ለሆቴል ብዙ ወጪ እንዲያወጡ አድርጓቸዋል አሁን ክለቦች አንድ ክለብ ለምሳሌ በዛ ጥናቱ ላይ ያለ ነው በዶክተር ጋሻው አብዛ ጥናት ላይ ያለ ነው አንድ ክለብ ጤናማ ነው የሚባለው ከ50 እስከ 60% የሚሆነውን ወጪ ለደሞዝ ካዋለ ነው የበጀቱን ከ50 እስከ 60 ኢትዮጵያ ውስጥ አብዛኛው ከ75 እስከ 80 ያለው ነው ለደሞዝ የሚውለው ያመታዊ በጀት ማለት ነው ለደሞዝ ነው እና ያ ጤናማ እንትን ራሱ አይደለም ጤናማ ነው ሪሰርቹ ሲሰራ ከውጭ ሀገር ተወጫ ሀገር ፉትቦል ቲሞች ጋር ታይቶ ነው ይሄ ከ50 እስከ ምናምን የተባለው ሶ እነሱ ሲከፍሉ ተጫዋቾች አይደለም አይደለ ማኔጅመንት ቲሙ አሰልጣኞቹ የስቴዲየሙ ክሩንም ይጨምራል ይጨምራል አላ ደሞዝ ተብሎ ነው በቃ ደሞዝ ግን ስቴዲየም ስለሌለ ስቴዲየም ክሩ የለም አው ዚ ያው ስታፍ ምናምን ነው የሚኖረው ስታፎቹም ብዙ አይደሉም አብዛኞቹ ኒውትሪሽኒስት ፊዚዮቴራፒስት እንደዚህ አይነት የነሱ ደሞዝ ኮምፓራቲቭሊ በጣም ኖርማል ነው አይደል ለገበያ ላይ ከሚታየው አይነት እንትን ነው አብዛኛው የተጫዋች ደሞዝ ላይ ነው ተጫዋች ደሞዝ ነው አብዛኛው የሚለው ተጫዋች ላይ ነው ተጫዋቾቹ እንግዲህ ከ75 ከ80 ባለው እንትን ውስጥ ያገኛሉ ማለት ነው ለዛ በጀቱ ብዙ ለተጫዋቾች ደሞዝ ነው የሚውለው ፌር ነው ብለህ ታስባለህ የሚከፈላቸው ክፍያ አይ ሚን በጥሩ መልኩም ከሚገባቸው በላይ የሚተከፈላቸው ነው ወይም ደግሞ አይ በቂውል አይደለም ከዚህ በላይ የሚገባቸው ብለህ ታስባለህ የፌርነስ ጥያቄ የሚነሳው አሁን ገንዘቡን ራሱ ጀነሬት አድርጎታል ወይ የሚለው ላይ ነው የሚመለሰን ገንዘቡን ራሱ ጀነሬት የተደረገ ገንዘብ ከሆነ ፌር ነው ሊባል ይችላል ምክንያቱም ያየን ነው እግር ኳስ ተጫዋቾች ምን ያህል ዓለም ላይ እንደሚከፈላቸው ማለት ነው ግን እኛ ጋር ራሱ ጀነሬት አድርጎታል ለማለት ያስቸግራል ራሱ ማርኬቱ አይደለም ጀነሬት ያደረገው እንዶም ጥናቱ ላይ ሌላው ያሳየው ነገር መንግስት በአመት ለእግር ኳስ 2 ቢሊዮን ብር ነው ፈሰስ የሚያደርገው ካንድ አመት ተኩል በፊት 2 ቢሊዮን ብር ለእግር ኳስ ላይ ይወጣል በአመት ይወጣው በአመት ጥናቱ እንደዛ ነው የሚያሳየውና ይሄ ማለት በደንብ ከመንግስት ብቻ እየወሰደ ሪተርኑ ያን ያህልም አይደለም እና በደንብ ራሱ ቢያንሸራሽረው ብንም ይከፈላቸው ያን የሚያስገርም አይደለም ግን አሁን እየተደረገ ያለው ያው ከመንግስት ጋር ዝናኑ ይወጣ ያለው አይ ቲንክ እሱ ነው ከባድ ፓርት ያደረገው እዛ ያሉት የውጮቹ እኮ ሰርተውት ነው ብሩ ለክለብ ለእንደውም ለክለቡ የነሱ የሚያገኙትን 10 እጥፍ ብር ምናምን ከሰሩ በኋላ ነው አዎ በደንብ በተለይ በጣም ትልልቅ ተጫዋቾች ከሆኑ በደንብ ለክለቡ ቤኔፊት አድርገው ገንዘቡ የሚያገኙት በተለይ እነዚህ ትልልቅ ተቋማትም ጋር ፓርትነርሺፕ ስለሚኖራቸው አሁን ደውም በደንብ ይሄ ከትልቅ ተቋማት ጋር የፓርትነርሺፕ ጉዳይ በደንብ የተሰራበት ያለ ጉዳይ ይመስለኛል በተለይ ከትጥቅ አምራች እነ ሎካል ብራንዶቹ በደንብ እየተስፋፉ እነ ጎፈሬ እነ ዋናው በደንብ የገቡበት ነው እና የነሱ መምጣት እነሱም ደግሞ አፍሪካ ውስጥም ከተለያዩ ሀገራት ጋር እንደዚህ ዲል ያደርጉ ኮላቦሬት ያደርጉ ስለሆነ የነሱ መምጣት በደንብ ይሄን ኢንዱስትሪውን እያንቀሳቀሰው ያለው እንደ ስፖንሰርሺፕ ምናምን ባንኮችም እንደዚህ እንደገና ደግሞ አሁን ቢራዎች አሁን ለምሳሌ እነዚህ ብሮድካስት እንትኖች ላይ ቢራዎች ተከልክለዋል አይደለ ግን እዛው ጥናቱ ላይ ደግሞ አለ ጥናቱ ላይ እንደተቀመጠው ይሄ አዋጅ ቁጥሩን ያስቀምጥና 2011 የወጣውን አዋጅ ያስቀምጥና በስታዲየሞችና ከስፖርት ይሄ የሚከለክል ነገር በግልጽ የሚከለክል ነገር የለም ይላል እና በግልጽ የሚከለክል ነገር ከሌለ ደግሞ አፍሊት ሩኑ መስራት ይችላሉ አሁን ለምሳሌ ስታዲየም ሲያያመቸውን አሁን አንድ የቢራ ተቋም ስታዲየማቸው እንዲሰራላቸው ቢያደርጉና ስታዲየማቸውን በዛ ቢሰይሙት ይችላሉ ማለት ነው እንደዛ ነው ብሎ አስቀምጣለሁ አስቀምጦ እንደዛ ብሎ አስቀምጣል ማለት ነው ኦኬ እንደዛ ነው ቡና ከሀበሻ ቢራ ጋር ፓርትነር ነበር አይደለ አዎ እንደዛ የእንትን ዲል ነው የማሊያ ላይ ኮንትራክት ነው
አው ማሊያቸው ላይ ፊል ለፊት እንደዛ ስቴዲየም ኮስቲ ነው አይደል ምን ያህል ይፈጃል አሁን አዲስ አበባ ውስጥ አይ ቲንክ አቀቅ ያለ ያለቀ ያለ አው ቢግ ምን ያህል ትልቅ ነው እሱ ስቴዲየም አሁን 10000 ሰው ካዘ ይበቃ አረታው ስለዚህ ኢንተርናሽናል ጌምም ካላሰብከው ሎካሊ ስቴዲየም ኢንተርናሽናል ጌም እኮ አፍሪካን ጌሞች ሊያካሄድ ይችላል አንዳንድ የአፍሪካ ጌሞች አረ በስማ ምን ሆነ የአፍሪካ ጌሞች ስለ የአፍሪካ ዋንጫ ጌሞች ነው አው አይ ዴይ ፕሪፈር እንደዚህ ጣል ጣል ያለ የቲም ትለኩ ብዙ ሳይገባም እኮ ላይክ እዛ እሱን እሱን ጫታ ዛታ ከይዳል እኮ ያንን ካልቸር እንዲያድግ ነው አገብቷል ሰው እኮ እንዲመጣ ያ ዩ ኖ ስቴዲየም አሪፍ ቢሆን አኩ አይ አሪፍ ነው አሪፍ አይቷል አው በዛ በኩል አልፍ ያደርጋለሁ ምን ይያልከ ነበር የስታዲየም ሐሳብ ላይ ኢትዮጵያ ውስጥ ሚስኮንሰፕሽን አለ ይላል ጥናቱ ላይ ማለት ነው እዛ ላይ ምንድነው አንደኛው ሚስኮንሰፕሽን ጥሩ አንደኛው ሚስኮንሰፕሽን ስታዲየም ትልቅ ተደርጎ ማሰብ ምናምን አለ ግን አሜሪካ ውስጥ ይልና አሜሪካ ውስጥ ራሱ ያሉት ስታዲየሞች ብዙዎቹ ስታንዳርዳቸውን አሟልተው ግን በጣም ትንሽ ናቸው በጣም ትንሽ ስታዲየሞች ናቸው አዎ ዋናው ነገር ምንድነው ፒቹ አለ ሚዲያ ሩሙ እንደገና መልበሻ ክፍሉ ያንዳንዱ ነገር ፋሲሊቲው ነው እንጂ የስታዲየሙ ይሄ ለተመልካች መደርደር ምናምን እሱ ባሉ 100 ሺህ ሰው መደርደር ይላል እሱ ለአሁን FIFA FIFA ኢንስፔክሽን ቲም መጥቶ ሲያይ ሚያየው የስታዲየሙን ጥራቱን ይሄ የመጫወቻ ፒቹ ያጫውታሉ ወይ ያንዳንዱ ነገር እነዛን ከእግር ኳሱ ጋር በደንብ የተገናኙ ተመልካቹ ያን ያህል ቢበዛም ቢያንስም እሱን አይደለም ትኩረት ሰጥቶ የሚገመግመው እና ለዛ ነው አሁን እነዚህ ክለቦች ትልልቅ ስታዲየሞችን ለመገንባት ያስባሉ አሁን ክለቦች የስታዲየም ባለቤት የመሆን ቅዳቸውም ትልቅ ቢክስ ለሚያደርጉት አሁን የራሳቸው ስታዲየም ያላቸው ክለቦች አሉ ኢትዮጵያ ውስጥ ያሉ አይመስል የራሳቸው ወይ የከተማ መስተዳድር ወይ እንደዛ ነው አበቃ የራሳቸው ይላቸው አውሮፓ ላይም እንደዛ ነው ማለት አውሮፓ ላይ ራሱ ስንት ፐርሰንት ይመስላችኋል አሁን አውሮፓ ላይ ወደ በትልቅ ደረጃ ምናምን ያሉ 712 ክለቦች አሉ ስንት ፐርሰንት ይመስላችኋል የራሳቸው ስቴዲየም ያለ ያ ስንት ፐርሰንት ይመስላችኋል 10 ትንሽ ነው 10 እንዴ አይደለም አረ ተው 710% ስንት ነው 70 ብቻ አንተን ያልጠራልም እንዴ 7 አጠራም እሺ 10 7 ተጠራሉሽ አሩን ምን እንጃ ምን ያሉ 12% ነው 12% ነው ያላቸው ሌሎቹ 18% የሚሆኑት ደግሞ በሊዝ እንደዚህ በኪራይ ይሆናል እንደዚህ በአመታዊ በጀታቸው ተጠቃሉትና እንደዛ ነው እንጂ ግዴታ አሁን ስታዲየም ባለቤት ሆነ ማን ነው ባለቤቱ ታዲያ አሁን እነሱ ሊዝ የሚያደርጉት ስታዲየም በባለቤትነት የሚይዘው ወይ ከተማ መስተዳድሩ ነገር ነው የሚሆነው እንደዛ አድሚኒስትሬሽኑ ነው ከዛ እነሱ በጋራ የሚጠቀሙ አሉ አሁን ለምሳሌ ስታዲየም ሼር ያደርጉ የሚጠቀሙ አሉ ሶ 12% ብቻ የሚሆኑት ናቸው እንደዚህ በግላቸው ስታዲየም ኦን ሜድ ክላል ክለቦች ሲሆኑ ላይክ በጣም ሀብታም ክለቦች ሲሆኑ እንደዛ ሲሆኑ በደንብ እንትምሉት ስታዲየም ለመሳተፍ ጀምሩት ኦኬ አይ ሲ ስለዚህ ሆም አድቫንቴጅ እንዲኖር ከተማ ውስጥ ያለው ስታዲየም ኢትስ ሞር ዳን ኢናፍ ያናን ኢንተርቴን ለማድረግ ከተማ ውስጥ ያለው ስታዲየም በደንብ እና ግዴታ አሁን ለምሳሌ ቅዱስ ጊዮርጊስ ኢትዮጵያ ቡና የተለያየ ስታዲየም ከሚሰሩ ይልቅ አንድ ላይ ሆነው እንደዚህ ያላችሁ ሪሶርስ አንድ ላይ ሆነው ቢሰሩበት አሪፍ ስታዲየም ነገር ቢሰሩ አዎ አሪፍ ነገር ይሆናል ግን ተቀናቃኝ ሆነ ደግሞ አይመጣው አዎ ግን አሁን ኤሲ ሚላን እና ኢንተር ሚላን ራሱ የሆነ ሼር የሚያደርጉት እንትን አለ እኮ አሁን ሲ ያረጋሉ አይደል ማረጋቸው እርግጠኛ አይደለም ግን የሆነ ሼር ያረጉ እንደነበረ ያረጉ ነበር ስታዲየም አንድ ነው ሼር ያረጉ ነበር በጣም ተቀናቃኝ ሆኖ ቲሞች አዎ እንደዛ ችግር ያለው አይመስለኝም ያው አዎ ችግር የሚሆነው የእንትን የኦዲየንሱ ገብቶ ምን ያደርጋል ነው ገባ ሐላፊነት ሁለት ክለቦች አሁንም አይ ቲንክ ችግር የሚነሳው የነዛ ክለቦች ናቸው እንትን ያቃይ ሰበሩት ክለቦችም ይከጣሉ አይደል ለዛ ለዛ ይከጣሉ ክለቡ ይከጣሉ ግን ምን ያህል ቅጣቱ ኢምፓክቱ ወደ ሰው ምን ያህል ይደርሳል አክቹሊ ጥፋት የሚያጠፋው ሰው ላይ የሚለውን ነገር ነው አይ ቲንክ ማተር የሚያደርገው እዚህ አሁን በደንብ በካሜራዎች የተደረጁ መረጃዎች ዩቲላይዝ የተደረገ ስላልሆነ ክለቡ ነው የሚቀጣው አሁን ባለፈው ክለቦች ተቀጥተዋል ባለፈው ኢትዮጵያ ቡናና ወላይታ ድቻ በነበረው ኬዝ ለምሳሌ ክለቦች ቅጣት ተጥሎባቸዋል ግን ብሩን እንጃ አላስተውስም ግን አሁን ለምሳሌ ደጋፊዎቹ ቢለዩና ወይ ለምሳሌ ላይፍታይም ባን ሊደረግባቸው ይችላል ወይ የሆነ አመት ስታዲየም እንዳገቡ ሊባል ይችላል እንደዚህ አይደለም ማሪከርድ ስለታገኙዋል ይገባል ዛሬ ብሩክን ባን አረኩት ለነገ ሌላ ሶኝ ይመጣስ አዎ ኦንላይንም መንገዛበት ነገር ስለሌለ አይ ቲንክ
ትኬት ሽያጮቹ መጋበር ላይ ይበዛሉ ምናምን። አዎ ትኬት ሲስተሙን የአዲስ አበባ እግር ኳስ ፌዴሬሽን አሪፍ ለማድረግ ሞክሮ ነበር የሆነ ሲቲ ካፕ አመት ላይ ከዳሽን ባንክ ጋር መስለኛል አንድ ላይ ሆኖ ኦንላይን ለማድረግና እዛ አመት ላይ በደንብ አሪፍ ነበር ትኬት ሽያጩ። አዲስ አበባ ስታዲየም ነበር ጨዋታዎች ተካሂዶ ነበርት። ኦኬ ያኔ አዲስ አበባ እግር ኳስ ፌዴሬሽን ያዘጋጀው ጨዋታ ያኔ በደንብ እንደውም ሰዎች መከታተል ጀምሮ ነበር። አዲስ ቴሌቪዥን ራይቱን ገዝቶ ነገር ገብቶ ነበር። አዲስ ቴሌቪዥን ነበር የሚያስተላልፈው። የዛን አመት ላይ በደንብ ቅዱስ ጊዮርጊስ ኢትዮጵያ ቡናም ነበሩ ሲቲ ካፑ ላይ፣ ሌሎች የተጋባዥ ክለቦችም ነበሩ አዲስ አበባ ሲቲ ካፕ። እንደዚህ እንደ ፕሪሲዝን ጌም ነው የሚሆነው አዲስ አበባ ሲቲ ካፕ ፕሪሚየር ሊጉ ከመጀመሩ በፊት። አሁን በዚህ ወቅት አካባቢ ነበር በፊት ይደረግ ነበር። አሁን ተደረገው ተጠናቋል። መደረጉን ሳናቅ ራሱ ጊዮርጊስና ቡና አይሉበትም የዘንድሮ ላይ አልነበሩበትም። ሁለቱም ጨዋታ ነበራቸው አሜሪካ አይደል? አሜሪካም ጨዋታ ነበራቸው። አዎ እንደዚህ እንትን ያሉበት ኬስ አልተመለሱም አልመጡም። አይ ትንሽ ናቸው መሰለኝ ተጫዋቾቹ የጠፉት። አዎ አንድ ሁለት ሶስት እንደዛ ቢሆን ነው። ከአጠቃላይ ስታፍ ኮስት 7 እና 5 መሰለኝ፣ ጊዮርጊስ 7 ከቡና 5 እንደዛ ነገር የጠፉት። አዎ ስታፍ ነው ተጫዋቾች ናቸው ተጫዋቾችና ስታፍ አንድ ላይ ከወሰድን በስፔሲፊካሊ በደንብ ያልተከፈላቸው ተጫዋቾች ሊሆኑ። ሲቲ ካፑ ላይ የሆነ ተስፋ ያለው ልጅ ሲቲ ካፑ ላይ ተስፋ አሳይቶ የነበረ ልጅ ነበር፣ ስሙን አሁን አላስታውሰውም። ጊዮርጊስ ተጫዋች እሷም ብዙ ተስፋ ተደርጎበት ነበር። እሱም ከጠፉት አንዱ ነው። አሁን ለምሳሌ ዛሬ ታዳጊ ተጫዋች ነው እሱም እዛው። Yeah, I think that reflects international እግር ኳሳችን ላይ ያለውንም ነገር ከፕሪሚየር ሊጉ ተነስተ ሪፍሌክት ማድረግ ይችላል። ብዙ ነገሩ የተበለሻሸው ከዛ ጀምሮ። አዎ ይሄ ምንም እግር ኳስ ላይ ያለ ነገር አይደለም። በመስራ ቤትም ቢሄዱ ነው የሚጠፉ ሰዎች ናቸው ምንም። አዎ ኦፍ ኮርስ ሱም አይጠፋሉ። አም ጀስት ሴይንግ ላይክ አረ የኢትዮጵያ እግር ኳስ ኦቨርኦል ያለው ኢሜጅ ኢት ሪፍሌክትስ የብሔራዊ ቡድኑ ኢሜጅ ኢት ሪፍሌክትስ ፍሮም ከብሔራዊ ቡድኑ እንዲህ አይደለም እኮ ነው አይደለም እያልኩ ያለሁት የክለቦቹ አሁን ያወራናቸው ሲቹዌሽኖች ላይክ የበጀት ምናምን ለእንትንም ያጋለጣል። በፎር ፕሮፊት የማይሰራ ካምፓኒ ሲሆንና በበጀት የሚንቀሳቀስ ሲሆን ብሮቹ ለመባከንና ለአጉል ነገር ለአጉል ጥቅማ ጥቅሞችም ያጋለጣል። ስለዚህ እነሱ ስታይ ኢት ሜክ ሰንስ ትልቅ የውም ለምን እንደተበላሸ እና ከታች ጀምሮ ያለውን ኢንፍራስትራክቸር ማን ነው ኃላፊነት ውስጥ የሚሰራው። አሁን ሌሎች ሀገሮች ላይ ክለቦች የስምንት ዓመት ልጅ ጀምሮ ነው ሪክሩት ተደርገው ምናምን። አሁን የኤምባፔ ኖር የሳካን ፎቶ ምናምን ፈልገ ምን ጩጬ እያሉ ነው በቃ ማሰልጠኛ እንትን እየገቡት እና እዛ ክለቦች ራሳቸው ኢኒሽቲቭ አላቸው። ምክንያቱም ተጫዋች መልምለው ምናምን ምናምን ሸጠው ደህና ብር የሚያገኙበታል ዶር ዋቴቨር ስራ ይሰሩበታል። ና ያኛው ማርኬት ኢትዮጵያ ውስጥ አቬለብል ስላልሆነ ነው ወይስ እንዴት ነው ክለቦቻችን እዛ ላይ ያላቸው አፕሮች እና ሁዝ ሪስፖንስብል ፎር ትሬኒንግ ደ ኪድስ? አካዳሚ ብዙ ጊዜ በግለሰብ ተነሳሽነት ነው አካዳሚዎች የሚፈጠሩት። አንዳንድ ግለሰቦች ይኖራሉ በሰፈር ውስጥ የተለያዩ አካባቢዎች እንደዚህ ሪስፖንስብል ሆነው ተጫዋች ለማፍራት እነሱ ያን ያህል ጥቅም ላይ ያገኙበት ይችላሉ እኮ። ግን በደንብ እግር ኳሱን ላይ ለመስራት በቃ ኃላፊነት ተሰምቷቸው የሚነሱ ሰዎች ይኖራሉ። ከዛ የሚነሱ ተጫዋቾች ናቸው እንግዲህ በደንብ በተለይ አብዛኛው ኢትዮጵያ ውስጥ የተጫዋቹ ጥረት ነው እንዳለው በቃ ስፖርቱ ላይ በአጠቃላይ በደንብ አሁን አትሌቲክስን ቢታይ የአትሌቶቹ ጥረት ነው እንጂ በደንብ ሲስተም ውስጥ ገብተው ስለሰሩ አይደለም። ስለዚህ በደንብ የጥረት ይፈልጋል የተጫዋቹ። አሁን እንደ የአቡበከር ለምሳሌ በደንብ በራሱ ጥረት ነው እዚህ አሁን የደረሰበት ደረጃ የደረሰው። ሶ የራሱ ጥረት ይፈልጋል እና ግን በደንብ ደግሞ የራስ ጥረት ታክሎበት አንዴ ሲስተም ውስጥ ከተገባ ግን የማይወጣበት ሲስተም ይመስለኛል ኢትዮጵያ እግር ኳስ። ምንም ተጫዋቹ ፌድ ቢያደርግ ራሱ አይወጣም ረጅም ዓመት። ለዚህ በደንብ አስተማማኝ እንትንም ይመስለኛል። ያው ሴኩሪቲ ፐርፌክት ቴኒየር እንደፈረምክ ነው። ወይ ፐርፎርማንስ ቤዝድ አይደለም እንዴ እንትናቸው? አይደለም። አይ ፐርፎርማንስ ቤዝድ ቢሆን ብዙ ማቆም ያለባቸው ተጫዋቾች ነበሩ። ስለዚህ ዝም ብለህ ትገባና በቃ ዝም ብለህ ጡረታ እስክትወጣ ድረስ መጫወት በደንብ ይጫወታሉ። አዎ ምክንያቱም ፐርፎርማንስ ቤዝድ ቢሆን ብዙ ድል ማግኘት ለሌሎች ድል ማግኘት እየቻሉ እንደዛ ይሆናል። በተለይ የአፍሪካ ተጫዋቾች ራሱ አሁን ከሌላ አፍሪካ ሀገር የሚመጡ ተጫዋቾች አንዳንድ በቃ መሆኑ ተጫዋቾች አሉ እና እነሱ አሁን ከውጭ ስለመጡ ብቻ ነው እዚህ እየተጫወቱ ያሉት። ሌሎች ደግሞ አሉ። አሁን ለምሳሌ እስማኤል ኦሮ አጎሮ የሚባል ተጫዋች ነበረ ጊዮርጊስ ነበረ እና ጊዮርጊስ ሁለት ዓመት ተከታታይ ሲበላ አሁን ቅርብ ጊዜ ፕሪሚየር ሊግ ሻምፒዮን ሲሆን በደንብ ኮከብ አግቢ የነበረው እሱ ነው። በደንብ ይጫወት ነበረ። እንደዚህ አይነት ተጓዊ አጥቂ ነው። ብሔራዊ ቡድን ላይም ይጫወታል። እንደዚህ አይነት አሁን ጊዮርጊስ በዚህ ላይ አሪፍ ነው።
በደንብ አሪፍ አሪፍ ተጫዋቾች መጣሉ። ሮበርቶ ደንካራ የሚባል በረኛ ካስተውሰት እሱ ራሱ ጎበዝ በረኛ ነበር። እንደገና መሃል ላይ ፍሪፖንግ ሚንሱ የሚባል ተጫዋች አላችሁ። አሁን ይኑር አይኑር እርግጠኛ አይደለሁ። እሱ ራሱ ተከላካይ ነው። በደንብ ጎበዝ ተጫዋቾች አሉ። ግን ደግሞ አንዳንድ ሽወዳዎች ይኖራሉ። እንደዚህ ኢትዮጵያ ብዙ ተከፍላለች ስለተባለ የውጪ ኤጀንቶች በደንብ እንደዚህ ጨዋታውን ይጫወቱልና እዛ ላይ ደግሞ በቃ አንድ ኤክ ሲስተም ውስጥ ከገቡ አይወጡም። እኛ ሀገር ግን ተጫዋቾች ይሉ አሁን አንዳንዴ አንደርስታንድ ኮች የሚመጡ ተጫዋቾች ምናልባት ኢንተርናሽናል ማርኬቱ ላይ ኢንተርናሽናል የአፍሪካ ጨዋታዎች ላይ ክለቦች ጨዋታ ላይ ምናምን ብዙ ፐርፎርም እንድታረክ ገብተው እንዲሄዱ ሊረዷቸው ይችላል። እኛ ሀገር ግን ታለንቱ የለም ምንድን ነው? ታለንቱ አለ ግን ምንድነው አሁን ለምሳሌ ኢንተርናሽናል ማርኬቱን ለመሳብ ይመስለኛል በደንብ ኢንተርናሽናል ተጫዋቾች በመጥ ቁጥር ሌላ ሀገርም ፋኖች እንዲበዙ አይነት ነገር ኦር ደግሞ አሁን ስታንዳርዳቸው አሁን አፍሪካ ሻምፒዮንስ ሊግ አለ አፍሪካ ኮንፌዴሬሽን ካፕ አለ እና ለሁለቱ ጨዋታዎች በደንብ ልምድ ያለው ተጫዋች እንደዚህ በአፍሪካ ውስጥ በአጉር ደረጃ ልምድ ያለው ተጫዋች ያስፈልጋልና ለዛም ይመስለኛል እንደዚህ ውጪ ተጫዋቾች ላይ ትኩረት አድርገው እየሰሩ ያሉት። ውጪ አሰልጣኞችም ሲያመጡ ደግሞ እንደዛው ነው። አሁን ጊዮርጊስ ብዙ በብዛት ውጪ አሰልጣኝ ማመጣት የሚታወቀው ጊዮርጊስ ነው። አንድ ስማቸውን አሁን አላስታውሰውም ሳቸውን በደንብ ቡድኑን አገዘውት ነበር። አንዳንዶች ደግሞ አሉ ቡድኑን ከሀገር ውስጥ አሰልጣኝ የተሻለ ነገር ሳይያደርጉ እንደዚሁ ዝም ብለው በቃ አመት ሳይቆዩና ከክለቡ ይወጡ እና እንደዚህ አይነት መንገዶች አይ አይ ፊል ላይክ የሆነ የግለሰብ ጥቅማ ጥቅሞች የሚበዙ ይመስለኛል እንደዚህ አይነት ነገሮች ላይ። አዎ አንተን የሚጠቅም ከሆነ ቆይሱን ላምጣውና ኮሚሽን ቤዝድ ከሆነ በተለይ ምናምን በኢትዮጵያ እግር ኳስ ላይ በጣም ኤጀንቶች ኢንቮልቭድ ናቸው። ኤጀንቶች ብቻ ሳይሆን አሰልጣኞች ራሱ በደም ኢንቮልቭድ እንደሆኑ ውስጥ የሚወሩ እንትኖች ያሳያሉ። አሰልጣኞች እዚ በተለይ ከተጫዋች እንትል ላይ ከተጫዋች የፊርማ ገንዘብ ላይ አሰልጣኞች የተወሰነ እንደሚያገኙ ኤጀንቶች ማጀንታጆች የሚያገኛሉ። ያ አሰልጣኞችም እንደዚህ እንደሚያገኙ ትልቅ ብር ነው ዝውውር ላይ ድክ እንደ ደሞዛቸው የሚያስተነግዱ። ኢትዮጵያ ውስጥ ዝውውር የሚባል ነገር የለም። ብዙ ፍሪ ኤጀንት ነው የሚሆኑት። አንድ አመት ሁለት አመት ስለሚፈርሙ ሲያልቅ ነው ራሳቸው ስለሚደራደሩ እና አሁን ለምሳሌ አንድ ተጫዋች እንደዚህ የሄደ እግር ኳስ ፌዴሬሽን ደርሶ ውል እስካላጸደቀ ድረስ እዛ እንትን እስካላ ድረስ ብዙ ነገር ሊፈጠር ይችላል። በመሃል አንዳንድ የሚሰሙ ነገሮች አሉ። ልክ እግር ኳስ ፌዴሬሽን በር ላይ ደርሶ ሁላ የሚቀየር ሐሳባል ወደሌላ ክለብ ሃይጃክን ያደርግ ተፈጠነ ደውሎ ምናምን በቃ ጨምረናታላችሁ 2000 ብር ተመለሰና ደም በዛ ሃይጃክም ይደረግበት ተጫዋቾች እሱ ነው ችግር። ተጫዋቾቹን እንትን ያደርጓቸዋል። ምንድነው ተጫዋቾቹ እግር ኳስ ላይ ፎከስ እንዲያደርጉ። አሁን ሌላ ሰው ቢኖር በደንብ ያን እንትን የሚያደርግ ሰው ቢኖር በቃ መቆጣጣር ይችላል። ተጫዋቹ እግር ኳስ ላይ ፎከስ ያደርጋል። ግን አሁን ተጫዋቹ አንድ አመት ይጨርስና የት ልግባ ቀጣይ ድለላ ነው። አዎ እንትን በቃ እሱ ነው የሚያስበው። ግን በደንብ ኤጀንት ቢኖረው ያን ነገር እዛ ነው። አሁን ተጫዋቾች ማሳደግም እኮ አሁን ያልከው አብዛኛው በግለሰብ ነው የሰራው ትሬን አልተጠቀመውም ስትሪንግ ደግሞ የበለጠ ሀሳብ ነው። ኢማጂን አንድ ልጅ ከልጅነቱ ጀምረ ትሬን አድርገ ምናምን ዴፊኒትሊ ኢንካም ያገኙበታል። ፎር ፕሮፊት ነው የሚሰሩት የውጪዎቹ እና ምናልባት ከኮንትራት እያለቀ ቀጣዩን ኮንትራት ማግኘት ከሆነ አብዛኛው ብር ደግሞ የሚሰራው ኮንትራቱን ብሬክ ለማድረግ በምትኬደው እንትን ስለሆነ ቲንክ ስኪል ሴት ላይ ሜቢ እሱ ላይ ፎከስ ማድረግ ያስፈልግ ይሆናል። አዎ በተጫዋቾቹ በደንብ ደግሞ ቢመጡ እንደዚህ አይነት ክለቦች አሁን እንኳን የሆነ ህግ እግር ኳስ ፌዴሬሽኑ ጥሩ ጥሩ ህጎችን እያመጣ ነው። አሁን የታችኛው ክለብ የሌለው አንደር 20 ሊሆን ይችላል እንደዚህ አይነት ቡድን የሌለው ክለብ እንዳይኖር የሚያደርጉ ህጎች አለ። እንደዛም የሌለው ክለብ ፕሪሚየር ሊግ ላይ ገብቶ ከዛ አንደር 21 ሊኖር ይችላል መሰለኝ። ለዛ ነው ህጉም ሊያወጣ ይቻለው እንደዚህ ሊጠብቅ ይቻለው እና እንደዚህ አይነት አንደር ኤጆች ክለብ ቡድን ከሌለው በሊጉ ላይ እንዳይሳተፍ አይነት ነገር እና አሁን ያለውም የእግር ኳስ ፌዴሬሽን እንትን ይመስለኛል ቀና ይመስለኛል በደንብ ጥሩ ስራዎችን እየሰራ ያለ ፌዴሬሽን ነው። በደንብ እዛ ላይ እየሰሩበት ያለው ይመስለኛል ከክለቦች ጋር በተያያዘ እና የዙውር ሂደቶችን በተመለከተ ደግሞ አንዴ የፌዴሬሽኑን ጀነራል ሴክሬታሪ ሆኑትን አቶ ባህሩ ጥላውን በዚህ ጉዳይ ላይ ኢንተርቪው አድርጌያቸው ነበርና ዙውር ኢትዮጵያ ውስጥ የሚጸድቅበት መንገድ ራሱ አሁን ዘዴ እየተበጀለት ነው ያለው። እንትንም ማለት መጀመሪያ የሜዲካል አለ ሜዲካል ከታወቀ ህክምና ተቋም ሜዲካል ምርመራ ይኖራቸዋል። ኤምአርአይ እንደዚህ የተለያዩ ነገሮች ሜዲካል ምርመራ ይኖራቸዋል። ከዛ ደግሞ
ላይፍ ኢንሹራንስ ክለቡ ላይፍ ኢንሹራንስ ይገባል ለተጫዋቹ ማለት ነው። ምክንያቱም ተጫዋቹን ነገር ቢሆን ለቤተሰቡ እንደዚህ የሚያገለግሉ ነገሮችን ያደርግ ማለት ነው። ላይፍ ኢንሹራንስ ይገባል። እንደገና ትራንስፈር ማርኪንግ ሲስተም ይባላል። ሎካል ትራንስፈር ማርኪንግ ሲስተም አለ፣ ኢንተርናሽናል ትራንስፈር ማርኪንግ ሲስተም አለ። አሁን ሀገር ውስጥ የሚደረግ ዝውውር ከሆነ በሎካል ትራንስፈር ማርኪንግ ሲስተም ላይ የፊፋ ነው፣ እዛ ላይ መዘገባል። አሁን ብዙ ጊዜ ኢትዮጵያ ውስጥ ከክለብ ወደ ክለብ ዝውውር የለም እንጂ ምንድነው የሚደረገው ትራንስፈር ማርኪንግ ሲስተሙ ዝርዝር ጉዳዮች ይኖራሉ እና እነዛ ዝርዝር ጉዳዮች ሁለቱም ክለቦች ያስገባሉ። ገዥውም ሻጩም ዝርዝር ጉዳዮችን ያስገባሉ። ከዛ ማች ያረጋሉ የሚለው ይታያል። ከዛ ይመዘገባል፣ ይጸድቃል ማለት ነው በፊፋ እንትን። እና ትራንስፈር ማርኪንግ ሲስተሙ አለ እነዚህ። እንደገና ደግሞ ባንክ አካውንቱ የክለቡም የተጫዋቹም ይያያዛል። ይሄ ለምንድን ነው የሚያገለግለው? ብዙ ጊዜ ኢትዮጵያ ውስጥ ሰምታችሁ ከሆነ ደሞዝ አልተከፈለኝም ምናምን የሚሉ ጥያቄዎች ይመጣሉ። ያንን አሁን እግር ኳስ ፌዴሬሽኑ ለማረጋገጥ ምንድን ነው የሚያደርገው? ባንክ ስቴትመንት እንዲመጣለት ያደርጋል። ይህን ያህል አሁን ተጫዋቹ ይህን ያህል ደሞዝ አልተከፈለኝም ብሎ ደብዳቤ ሊያስገባ ይችላል ለፌዴሬሽኑ። እዚ አይነት ሲያስገባ ያን ባንክ ስቴትመንት ደግሞ ከባንክ ሲመጣለት ፌዴሬሽኑ ቼክ ያደርግና አልተከፈለው ማለት ነው። ለዚህ በዚህን ያክል ጊዜ ክፈል ብሎ ይጠይቀዋል፣ ወይ ደግሞ በዚህን ያክል ጊዜ ካልከፈለ ቅጣት ይጥልበታል ማለት ነው። ብዙ እገዳዎች ምናምን ሲተላለፉ ነበረ በደሞዝ አለመከፈል ምክንያት። አንዳንዴ እንደውም ኢትዮጵያ ውስጥ በጣም የደሞዝ አለመከፈል ሁኔታ ልምድ ሳይሰሩ ይቆዩና በቃ ደሞዝ አልተከፈለን ብሎ አምፀው ከዛ ለጨዋታው አንድ ቀን ሲቀረው ደሞዛቸው ይገባላቸውና ልምድ ሰርተው ጨዋታ የሚጫወቱበት ሁኔታ ምናምን አራስ እንደዚህ አይነት ሁኔታዎች አሉ። ፕሪሚየር ሊግ ላይ የሚጫወቱ ክለቦች ቅርብ ባለፈው እንደዚህ አይነት አጋጣሚ ለምንድን ነው ግን ስርዓት ምን ነው ነው? ከዛ በኋላ ስፖርት ውስጥ መንግስት አይገባም ማለት እዚህ ላይ መግባት የለበትም። አይገባም እኮ ክለቡ ጁስቲስ መግባት የለበትም። ተጫዋቹም ፕሮፌሽናሊ ወስደው ያንን ነገር ዩ ኖ እንዲያድግም for profit ሲሆን አንዳንዴ profit first ትንቀሳቀሳለህ ኖርማል ነው። አዎ ኖርማል ነው። ግን እኔ አሁን profitንም ካሰብክ እኮ እኔን attract ማድረግ ነው ያለብህ አይደለ? ተመልካች ነው መቼም። why are you not paying me? I'm about to. no you're not. ይከፍል መንግስት ነው የሰጠኝ ብሩን። ምን አገባኝ አንተ መጣህ መጣህ አሁን ይከፍልክ። አሁን እንደዛ ነው። ግን ምን ለ ተመልካችን የሚስብ ነገር ተሰርቶ you know ብዙ ተመልካችም እንዲኖር ብዙ አሁን የውጪ ስፖርቶች ላይ በጣም ብዙ ሾዎች አሉ፣ በጣም ብዙ ዜናዎች አሉ፣ በጣም ብዙ ተመልካች አለ ኢትዮጵያ ውስጥ። አዎ ኢቭን የውጪ ክለብ ሁላ ሲጫወት እዚህ ሎካል ክለብ የሚጫወት ነው ይመስል የሰው አደጋገፍ ምናምን። ኤኒ ሰፈር ቁጭ ብለህ ዝም ብለህ በቃ ረጭ ይላል እኮ ጎል ገባ ና ማን ያገባው ዲስቲቭ። ያ ሁሉ ሰው እንግዲህ ዲስቲቭ ገብቶ እየከፈለ እየተጠቀመ ብር እያወጣ ነው። hundreds of thousands። ስለዚህ ክለቦቹም ዩ ኖ ስማርት ሆኖ ሳቢ እንዲሆን ማድረግ ብዙ አማራጮች አሉ። አሁን እንደውም አንድ የሰራሁት ነበረ ከአንድ ሁለት ዓመት በፊት ይመስለኛል። ይሄ ሶሻል ሚዲያና ስፖርት ያላቸው ግንኙነት የክለቦቻችንን በአጠቃላይ ስፖርቱ ደካማነት ይታያል እና በዛ ላይ ፕሮግራም ለመስራት ሰርቼ ነበር እና እዛ ላይ ያናገርኳቸው ሰዎች አሉ። አንድ ሰባት ሰዎች አናግሬ ያለው ከውጭ ሀገር አንድ ሌትስራን ዶት ኮም ይባል አለ እና እዛ ጆናታን ጋውልት ይባላል እሱን አናግሬ ያለው። እንደገና ሀና ገብረስላሴ የዴስቲቪ ካውቃችኋት የአትሌቲክሱን ፓርት ነው የምትይዘው። አትሌቲክሱ ላይ በደንብ እውቀት አላቸው ከሚባሉ የሀገራችን ጋዜጦች መካከል ሀና ገብረስላሴ አንዷ ነች እና እሷንም ኢንተርቪው ያደረግንበት አለ። ሎዛ በራን እንዲሁ ሎዛ በራ ባይዘወይ በጣም በሶሻል ሚዲያ አጠቃቀም በኩል እሷ በደንብ ጎበዝ ሆና ምሳሌ የምትጠቀስ ነች እና ሳናግራት እንደውም ሶሻል ሚዲያ ማናጀር አለኝ ብላኛለች እና በማናጀር በሶሻል ሚዲያ ማናጀሯ በኩል ነው የምትንቀሳቀሰው እሷ እና አትሌቲክስ ፌዴሬሽን አክቲቭ ነው፣ ግን ብዙም ገና የሚቀሩት ነገሮች አሉ። በደንብ አክቲቭ የሚባለው አትሌቲክስ ፌዴሬሽን ጥሩ ነው እና አሁን እንኳን በአንዳንድ አለመግባባቶች ከቦታው ተነስተዋል። ግን አቶ ስለሽ የሚባሉ ያኔ በቦታው የነበሩ ኮሚኒኬሽን ዳይሬክተር አናግሬያቸው ነበር እና እሳቸው በደንብ ለእነዚህ ትዊተር እና ቴሌግራም ኢንስታግራም እና ፌስቡክ ላይ በደንብ እንንቀሳቀሳለን ብለዋል። ትዊተር ላይ ብዙም አልነበሩም የዛን ጊዜ። በዚህ ዓመት ለመስራት እቅዳለን ብለውኝ ከዛ በኋላ መሰለኝ ትዊተር ለመክፈት በቅድ ታፍ ነው። አዎ አንዳንዴ በጣም በቃ ኮርፖሬቶች በጣም የሚያናድሩኝ ነገር አንደኛው ይሄ ነው። አይ ሚን ምንድን ነው ትዊተር አካውንት ለመክፈት ቦርድ መሰብሰብ አለበት? ኤግዛክትሊ ዓመታዊ በጀት ውስጥ ልትከም መካተት አለበት ይሄ ነገር። አይ ሚን አ ፕላን ኢዝ አ ፕላን ግን በጣም ዴይ ቴክ ቲንግስ ዌይ ቱ ሲሪየስሊ። ደግሞ ሊጋል ነገሮችም ስላሉት ይመስለኛል። አዎ በደንብ ብቻ አሁን ተመልካ እኔ ግን ሰው ስፖርት እንትኖቹ ብቻ ሳይሆኑ የእነሱም እንዳለ ሆኖ የሚመለከተውም ሰው ግን
እዛ ላይ በደንብ ኢንቮልቭድ ሆኖ የሚመለከቱ አሁን የቡና የጊዮርጊስ ደጋፊዎች ወይ ያዳማ የፋሲል ክለብ ደጋፊዎች አላቅም እኔ ሶሻል ሚዲያ ላይ እንግዲህ ይፈልጊ ካላዩ በስተቀር አረ በሱ አንተ ጋር ስለማይመጣው እናላ ወይ አሁን ፌስቡክ ላይ ግባና let's just look for የቡና ደጋፊዎች ቡድን ግሩፕ ስንት ሰብስክራይበር ያለው ይመጣል ምን ልል ነው የውጪ ክለቦች ምን አላቸው ኢቭን የ I know የቡና ክለብ ደጋፊዎች ማህበር እንዳለው ምናምን አዎ አላቸው ደጋፊዎች ግን ማህበር ሳይኖራቸው ደጋፊዎቹ ራሳቸው የራሳቸው ቻናል አላላቸው አዎ እነሱ በራሳቸው በጣም ብዙ ፎሎወር ነው ያላቸው አዎ እዚም ራሱ አለ ቴሌግራም ላይ በደንብ አለ ቡና የቡና ደጋፊዎች እና የጊዮርጊስ ደጋፊዎች በደንብ የሚንቀሳቀስ ትልቅ ሰብስክራይበር ያላቸው ቻናሎች እንዳሉ አውቃለሁ ተዋቅ በደንብ አለ ቴሌግራም ላይ በደንብ የሚንቀሳቀሱ ከኦፊሻል አካውንት የበለጠ ነው የሚንቀሳቀሱት እነሱ ኦፊሻል አካውንት አሁን ለምሳሌ ኢትዮጵያ ውስጥ የዛን ጊዜ ኢንተርቪው ሳደርገው ካሳውንደር ሪቪ ይባላል የቅዱስ ጊዮርጊስ ሮብሮብ ማታ ካጋጠማችሁ ሸገር ላይ ፕሮግራም አለው እና እሱ ምንድነው ያለኝ verified የሆነ አካውንት የኛ ብቻ ነው ብሎኛል መሰለኝ የቴሌግራም ቬሪፋይድ ነው ፌስቡክ ላይ verified የሆነ አካውንት ያለን እኛ ብቻ ነን ከእግር ኳስ ክለቦች ብሎኝ ነበር ያኔ አሁን እንደዛ ብሎኝ ነበር ካሳውን ደርቢ ያኔ ሳናገረው ማለት I think footballers ሌላ ቦታ they're celebrities no አሁን ሎዛ በጣም ትዊተር ፔጅ ላይ ምናምን ምናምን ይመጣልኛል ፖስት ታደርገው ምናምን I thought maybe okay international ሊሳይን ተደረገች ኢንተርናሽናል ክለብ ውስጥ ያሉ ሰዎች ደግሞ ኦብቪየስሊ እንደዚህ አይነት ነገር ይፈልጋሉ because አንተ ቲሸርትም ትሸጠው ምና whatever it is ቲኬትም ትታሸጠው it's because you know እንትን ስትሆን ነው ሴሌብሪቲ ስትሆን ነው እና ሴሌብሪቲ ያንተን ሴሌብሪቲ ለማስተረግ ደግሞ ያው ሶሻል ሚዲያ ያስፈልጋል ራስህን መሸጥ አለብህ ፖስት ያስፈልጋል ሰው እንዲከተል ምናምን you know አሁን ግን ሮናልዶ ነው ትልቅ ፎሎወር አሁን እሱን እንደ ኤግዛምፕል ማለት ጥሩ ነገር ባይሆንም ግን I was going to example out of Watkins in the bar again. I'm going to say that this is the last agree in the Watkins on the link in blue. See Alex and I'm not. I'm not. Okay. Which are like, but I'm like, did you, I don't know. I has a little, whatever club Watkins meet you at, but then probably they get the fact. They get the cut tele. Like, ተቀይሮ ሲገባ ተብቀያል ኳስ ላይ ምናምን ስለዚህ ልጅ ዋትኪንስ እንት አባቱ ሄዶ ይገዛላታል ዋትኪንስን ቲሸርት whatever like ና እንደዚህ ሌሎች ቃዎችንም ሊገዛለት ይችላል ኳስ ጌታ ያዙን for this reason clubs would invest ዋትኪንስ ፎቶ እየተነሳ እንዲለቅ ኢንስታግራም ፔጅ እንዲኖረው ማኔጅመንት እንዲኖረው ምናምን ያደርጋሉ አዎ በደንብ ሶሻል ሚዲያው ላይ አንድ አንድ ተጫዋቾች አሉ እንደውም እንደ ቀልድም አዘል ነገሮች ኮንቴንቶች ይለቃሉ እዛ ላይ እና በደንብ ኢንተራክሽን ለይሄ እግር ኳስ ፌዴሬሽን ምናምን ያልኩት ደግሞ የሳን ማሪኖ አለ አሁን ካጋጠማቸው አላቅም ትዊተር ላይ ምናምን አንዴ እንደው ማንቸስተር ዩናይትድ ተሸነፈው ነው ወይ ማንቸስተር ዩናይትድ ይመስለኛል ተሸነፈውና ኮሜንት ላይ ገብተው እንደዚህ በቃ ከኛ ጋር እንደጋጠም አይነት ነገር እንደዛ ብለው በደንብ ኢንተራክሽን ሳን ማሪኖ እንግዲህ ባለፈው አሸነፈው በጣም እንት ነው አይስላንድ ነው ማን ነው ያሸነፉት የሆነ ሀገር አሸነፈው አንድ ለባዶ ይመስለኛል በጣም በቃ ትልቅ እንት ነበር አሸንፎ አይቆም እና በደንብ ትንሽ ደከም ያለ ቡድን ነው ግን ባላችሁ ሶሻል ሚዲያ ኢንተራክሽን ምክንያት አሁን በደንብ ትልልቅ ከሚባሉት ላ ሳይበልጡ አይቀሩም እነዚህ በፎሎወር ምናምን በደንብ ሶሻል ሚዲያ ላይ ኢንተራክት ያደርጋሉ እና ምንድነው ያው ኮንቴንት ለራሱ ቢመድቡ አሁን ለምሳሌ ኮንቴንት ክሬተር ብለው አሁን ለእያንዳንዱ ኢንስታግራም ለትዊተር ምን ይፈልጋል የሚለውን ካወቁ በኋላ የግራፊክሶችን ምን አይነት ግራፊክሶችን ነው መጠቀም ያለብን አሁን ግራፊክስ ራሱ ሲጠቀሙ ውጭ ሀገር ላይ በደንብ ከክለቡ አይደንቲቲ ጋር የተያዘ ነው አሁን ማማሉ ዲሰንዳውንስ ከተባለ ቢጫ ነው ያ ቢጫ ቀለም አለ አይደል ከዛ ቢጫ ቀለም ጋር አሶሲየት ያደረገ ነገር ነው በሚፖስተው አሁን ጊዮርጊስም ቡናም ሲባል የራሳቸው ቀለም አላቸው ቡና ቡናማ ከለር አለ ጊዮርጊሳ ሲመጣ እንደዚህ ቢጫው ከለር አለ እና ያንን አሶሲየት አድርጎ የመፖስተት እንደዚህ እንደ ደጋፊዎችን ደግሞ በደንብ አፕዴት በተደረገ ቁጥር ደጋፊም የተሳበ ነው የሚሄደው ደጋፊዎችን በደንብ መከታተል ይጀምራሉ እና እዛ ሶሻል ሚዲያ ላይ በደንብ ኢንተራክቲቭ የሆነ ኮንቴንቶች መለቀቅ ከተጀመረ ደጋፊዎችን ራሱ ማብዛት ይቻላል አሁን ብዙ ደጋፊዎችን ማፍራት የሚቻልባቸው መንገዶች አሉ ደግሞ ሰው ወደ ሶሻል ሚዲያ እየመጣ ስለሆነ በደንብ ሶሻል ሚዲያቸውን ከያዙ ብዙ ተከታይ ማፍራት እንዴ በጣም በእርግጠኝነት ከበፊት ከነበረው አሁን ኢትዮጵያ ውስጥ ያለው የኳስ ተመልካች ፕሪሚየር ሊግ እንደነበረ እየተከሄደ እንዳውላ የማይቀጣም ብዙ ይኖራል አዎ ከዚህ ተጫዋች በፊት አትሊስት የሆነ እንተናን ከእንተና ሲጫወት መንገድ ተዘጋብኝ ብለምን አሁን ታቅት ይችላል አሁን ግን ኦል ዳት ኢስ ጎን ወይ ሲጣሉም ተምተ አዎ ወይ ዜና ላይ እንደዚህ ይመጣ አሁን አይመጣም ሁላ እንደ በፊቱም እንትንም ድብድብም ራሱ ዳኛም አይደበድቡም እንደ በፊቱ ተመልካች ይገባል
አው ይገባል ግን ብዙ አይደለም ያው እንትስራቀን ስለሆነ አው እንስራቀንም ነው ፕላስ ደሞ አሃ ለምሳሌ አሁን የመቀሌ ክለብ ከሆነ ሐዋሳ ላይ ከባድ ነው እኛ አው እንትን አይደለም ርቀቱ አለ ሶ አስቸጋሪ ነው የሚሆነው በተለይ አሁን ዲኤስቲቪ አሁን በዚህኛው አመት የመጨረሻ አመት ነው የሚሆነው እዲ ሚከተል ይመስላል ኮንትራክት ወይስ ኒንጃ እኔ አይመስልኝ ምንም ቤኔፊት ምክንያቱም ቤኔፊት አግኝቶበታል ብዬ አላስብም ይታያል ያው አው እንኳን ለነሱ ባያገኙበትም እኛ አግኝተንበታል ጨዋታዎች መተላለፋቸው ያው አንዳንድ ሳቢ አይደሉም ጨዋታዎቹ ራሱ ጨዋታዎቹ ሳቢ አይደሉም አው ሜዳውም ያስጠላል ላይቲንጉም ያስጠላል አው እንዲላል ኮኳስ አው ኳስ ራሱ ከተ በመሬት ሄድማ እንዲ ይያሉ ነው አው ራሳ ጥራቱ እንዳለ ዲኤስቲቪ ፕሮዳክሽን አሪፍ ሆኖ ግን የሚታየው ነገር ደግሞ ጋባሽ አሁን በተለይ አዲስ አበባ ላይ ጨዋታዎች እንዲደረጉ አሁን ዲኤስቲቪ አቅርቦ ነበር መሰለኝ አዲስ አበባ ላይ ጨዋታዎች እንዲደረጉ የሚፈልግበት አንዱ ምክንያት ደጋፊ ነው ደጋፊ በደንብ ይይዛል ካሜራን በደንብ የሚያዝ አቅም አለ እና ኮንቴንቶችም በደንብ የተሰሩ ያልሆነው ብዙ ተመልካች የለም ተብሎ ይመስላል አሁን ለምሳሌ ውጭ ሀገር ላይ አሁን አውሮፓ ቻምፒየንስ ሊግ ሲነሳ ሲቢኤስ ስፖርት በደንብ ነኬት እና ቴሪ ሄነሪ ምናምን እነሱ አሁን በደንብ ነው ከስፖርቱም ውጪ ያለ ሰው ነው እንትን ይመጣል ኳሳ ላይም ይመጣሉ አዎ በደንብ ሄነሪ እንትናን ይወዳታል እና እንግዲህ ተባለ ሚም ሲሰራ ላይ ይመጣልኛል በቃ እሺ እንደዚህ አይነት የመሳባ አቅም አላችሁ አሁን እንደዚህ አይነት ሾዎችም እንዳይዘጋጁ በደንብ ዲኤስቲቪ እንዳይ ያደረገው ያንን አስቡ ራሱ ይመስለኛል በደንብ ያው ሰውም እንትን ኢንጌጅመንቱ ብዙ ስለሌለ ነው የመጣ ጊዜ በጣም ሃይፑ ከፍተኛ ነበር መከታተል ተጀምሮ ነው አይ ቲንክ ስፖንሰሮቹም ነበሩት አይደለ እነ ቤቲካ ቤት ኪንግ ምናምን አይ ቲንክ ፕሪሚየር ሊግ ሁላ ተብሏል ቤት ኪንግ ነበር ከዛ ወጣ እሱ አዎ ካገር ነው ወጣ ኖ አይ እንትና አለ በቃ ዲሉን ቶ አዎ ዲሉን ኦ አይ ላይክ ሙሉ በሙሉ ኢትዮጵያ ውስጥ ቤት ኪንግ የለም ወይስ ስቲል ይኖራል ፕሪሚየር ሊግ ውስጥ ብቻ ነው የሌለው ቢሎል ለማለት አውዝ ተስፋራስ እ ለምን እንደው ግን ፎርማቱ እንደዚህ ነው አሁን የኛ ሀገር ፕሪሚየር ሊግ ለጉዞ ማይመች ከሆነ ለምሳሌ አሁን መቀሌ ያለ ክለብ ድሬዳዋ ሄዶ የሚጫወት ከሆነ ወር ሐዋሳ ሄዶ የሚጫወት ከሆነ ምናምን ትልቅ እንትን ነው ትልቅ ትራቭል ነው ለምን እንደው እንደዛ በዛ ፎርማት መግባት ያስፈልገው ለምን እንደው ሜቢ አላቅም እኔ ኤክስፐርት አይደለሁም ግን እኔ ሲመስለኝ ለምሳሌ ሜቢ አንድ አካባቢ ያሉትን ክለቦች አንድ ቦታ አጫውተ ከዛ ሌላ ቦታ እንዳጫውተ ከዛ የነሱን ደሞ አውጣተ እንደ ቻምፒየንስ ሊግ አይነት ነገር ማድረግ ለምን አይቻለም እሱን በዘዌ አሁን ጥናቱ ላይ ዶክተር ጋሻው አብዛ ያደረጉት ጥናት ላይ በዚያ ጋጣሚ እግር ኳስ ፌዴሬሽኑንም ማመስገን ፈልጋለሁና በደንብ እንደዚህ አይነት አክሰስ አይሁንም እኮ ዝም ብለ ነው ተመልካለ ተመልካቹ አክሰስ እንደደረሳችሁ አክሰስ አሁን ለመረጃ በተፈለገ ጊዜ በደንብ አሁን ላይ አሪፍ ይመስለኛል እንግዲህ አላቅም ለኔ ብቻ አሪፍ ላይ ይመስለኛልና ያንን ጥናትም አክሰሱን አግኝቼ ነበር በጣም አስቸጋሪ ነው ጥናቱን ለማግኘት ኦኬ በጣም ቆይቻለሁ አንድ አመት አልቆየሁም በጣም ቆይቻለሁ እዛው ውስጥ ባሉ ቀና ሰዎች አማካኝ አለ ግን ጥናቱ አለ ምንድነው የሚለው የኢትዮጵያ እግር ኳስ የኢትዮጵያ ፕሪሚየር ሊግ ጥናት ዳሰሳ ጥናት እንደዛ ነገር አይ ኢንጀነራል ሐሳቡ ምንድነው በቃ ስለ ኢትዮጵያ ፕሪሚየር ሊግ እና ምን መደረጋል 46 ምክር ሐሳቦች አሉት ለምሳሌ ጥናቱ ብቻ ሳይሆን ምን መደረጋለበት የሚለው አሁን አንተ ያልከውን ሐሳብ ይሄ ሪጅን ኖሮት በሪጅን ከዛ በኋላ ሪጅኑ ሻምፒዮን መጥቶ ከዛ ያለ ሄዶ ከእያንዳንዱ ተጣጣ እንደዛም ሚል እሱ ጥሩ ነው ለኢትዮጵያ ሚል ሐሳብ አቀርባለ ለምሳሌ እዛ ምክር ሐሳብ ላይ አለ የሪጅን ሻምፒዮን ከዛ እሱን አሁን ለኢትዮጵያ ጥሩ ይሆናል የሚል ምክር ሐሳብ አቀርባለ እንግዲህ ምክር ሐሳቡን ካቀረበ በኋላ ሊጉ ይተገብሯል አይተገብሮም ራሱ ጥያቄ ነው ግን በእነሱ በኩልም አለ ፎርማቱን የሚቀየር አይነት ነገር እንደዚህ እንትን አለና ግን ብቻ ምንድነው አመቺ ሁኔታዎች መፈጠር ያለባቸው ይመስለኛል ያው ፖለቲካሊ የሰውም ሶሻልን ኢኮኖሚካል ስታተሱም ባደገ ቁጥር ነው አብሮ የሚያድገው እንደዚህ አይነት ነገር አይ ቲንክ ግን አሁን እናንተ የሚዲያ ስራ የስፖርት ሚዲያዎች ስራ ምንድነው በዚህ ዘርፍ አሁን በጣም ብዙ ሾዎች አሉ አንዳንድ ሰው እንደውም ይተቻል ምንድነው እንደዚህ የስፖርት ሾ በዛ ሌላ ነገር አይወራም እንደዚህ ያገር ምናን ስኪል ድረስ ማለት ብዙ ናቸው to a point where dedicated የስፖርት ጣቢያ ያለበት full time mostly ማለት ነው አሁን አይ ቲንክ እንደውም ሌላም ፕሮግራሞች አሉት እንትን በስራት ማንሳከስ ስራት አዎ እና ምንድነው ለዛ ፖይንቱ ምንድነው ማለት እንትላ ሾዎቹ ኖረው አዎ መብዛታቸው ለምን እንደይበዙት አዎ
is it because of your sponsorship በቀላሉ ማግኘት ስለሚቻል ብዙ ተመልካችም ስላለ ነው ወይስ actually you know ኢንተርቴንመንቱን ኤሌቬት ለማድረግ ተብሎ የሚሰራው ሾዎቹ ያው አብዛኛው ካየ አውሮፓ ላይ ነው ፎከስ የሚያደርጉት የአውሮፓ ግር ኳስ ላይ ነው ለዛ ያው የአውሮፓ ግር ኳስ ደግሞ ሰው በደንብ የሚሰበው የአውሮፓ ግር ኳስ ነው የአገር ቤት ላይ ትኩረት የሚያደርጉ አሁን አንዳንድ ሾዎች አሉ ጥቂት ሰዎች የሚሰሟቸው የሚያዳምጡቸው ግን እነዚህ የአውሮፓ ሲሆኑ ገበያም የመሳባቀም ስላላቸው ነው ያው ምክንያቱም ማርኬቱ ላይ መቆየት አለበት አንድ ሾ ስለዚህ ማርኬቱ ላይ ሰስቲል ለማድረግ ደግሞ ያንን ሚንስ ነው የሚጠቀመው የአውሮፓ ግር ኳስን እንደዚህ ሾ የአውሮፓ ግር ኳስ ሾዎች እንደሚተለፉ ሾዎች አሁን ለምሳሌ አሁን ዛሬ ማንቸስተር ዩናይትድ ካርሰናል እየተጫወተ ከሆነ ኤፍኤም በትቀይር ላይቭ ብሮድካስት የሚያደርጉ ብዙ ኤፍኤሞች አሉ ብዙ ለኤፍኤም አሁን በፊት በደም መርጠው ለማን ድምጽ ይሻላል ብለ ነው መሰለኝ አዎ በፊት ብስራት ነበር ያው ብስራት ከዛ በፊት እነ መሲም ፋናሌ ነበሩ መሰለኝ ፋናሌ ሸገር ላይ የሚደረግ ነበር አልፎ ሸገር ላይ ይደረጋል አዎ 102.1 ላይ ነበር አይደል ፓስ አዎ ሊንጃኒ ሰምቻለሁ ሸገር ላይ አዎ ሸገር እንደውም ብሮድካስት ከማያደርጉት አንዱ ሸገር ነው አሁን ላይ አሁን ላይ ሸገር ብሮድካስት ያደርጋል እንደዚህ ላይቭ ማቾች ብሮድካስት የሚያደርገው ሸገር ነው ብስራት አሁን ወደ ብስራት ከመጣ በኋላ ደግሞ ቀጥሎ በቃ አብዛኞቹ የብስራት ከብስራት ይወጡ ልጆች ናቸው አሁን በተለያየ ጣቢያዎች ውስጥ ያሉ ከብስራት ይወጡ ልጆች አሁን በደንብ ድምጻቸው ራሱ አሁን እኮ እንትን ነው በጣም ሪኮግናይዘብል ነው ድምጻቸው ላይቭ I think በስራት ላይ እኮ even 8 ሰዓት እና 10 ሰዓት ጨዋታ ካለ 8 ሰዓት ላይ ሌላ ቲም ይገባል 10 ሰዓት ላይ ሌላ ቲም ይገባል በቃ ለሁሉ ማች ነው በርምታው ደዛ ሌላ ማገር የተለመደ ነገር ነው በሬዲዮ ኳስ ስትሪም ማድረግ this is like a unique concept plus አይ ስናሪ ዩኒክ አለ ማች ስካይ ስፖርት ሬዲዮ እንትናቸው ምናምን በትከፍት ቢቢሲ 5 ምናምን አለ ሶ ላይቭ ስትሪም ያደርጋሉ ኳስ በኮሜንታተር ዋው ስለ የነዳ ምናምን አታይም እንግዲህ ሁሌ የሚመች ቦታ ላቱን ትችላለህ it's a good thing actually መኖሩ አዎ I'm just curious because right wallen ሌላ ነገር ለመጀመሪያ right wallen ለማስተላለፍ how does that work right አሁንም right ሳለ cuz እኔ አሁን ኳስ ለማየት ሲፈልግ ምናምን በቲክቶክ ላይ ገባና free website to stream english premier league ከዛ ሰርች የምታረጋው አዎ ከዛ የሆነ ቪዲዮ አንድ አምስት ቪዲዮ ይመጣልሃል አንዱን ትከፍታለህ ኦኬ አንጎኑ ሴት ጋርላ አለ አለከክ እና እንዴት ነው ስትሪሚንግ ላይ ሊጋሊቲ ምናምን ሬዲዮ ላይ አይ ዶንት ቲንክ የሚያስጨንቃቸው አዎ ሬዲዮ ላይ እንትን አሁን ደግሞ እኮ በዩቲዩብ እየመጡ ነው እኮ የሬዲዮቹ የራሳቸውን እያሳዩ ማለት ነው ቲቪውን ሳይሆን ራሳቸውን እያሳዩ በዩቲዩብ እየመጡ ነው በደም ቪው አላቸው በደም ባላቸው ዶም ምን ይደረጋል መሰለ there are softwares like stream ማድረግ የምትችልበት የሬዲዮ ጣቢያውን ተከትለታለ ና ከዛ በኋላ ያንን ይወስድና ቀጥታ ዩቲዩብ ላይ ላይቭ ስትሪም ያደርጋል ኦኬ አ ከዛ you change your thumbnails ምናምን እንደራስሽ አድርገ እንትን ኳስ ስትሪም እየተደረገ ነው በዚህ ቻናል ላይ አንቀቀ you can do that like, obviously እንደዛም ይደረጋል በደንብ አላቸው በቪዲዮም ግን መግባት ይችላሉ ስቱዲዮአቸውን አይ ዶንት ኖ ቡድ ብዙዎች ስቱዲዮች ያምራሉ ሳይምሩ ማላቅ ቲክቶክ አያምርም አረ በጣም ያምራሉ በጣም አይስወር ጋር አንዴ አይዮት የሆነ የንቁላል እንትን የሚመስል ጀርባ ያለው ስቱዲዮ ውስጥ ቁጭ ነው ኖ ያም የሚያምር ያላቸዋል በደንብ ላይቭ የሚገቡ ምናምን ቲክቶክ ላይ አይ ዳውት ኢት ከሳውንድ ትንጭ የምታየው ነገር የለም አለ ኖ ላይክ ፈርኒቸር ምናምን አለ which sport እሺ ነገር ነው ስፖርት አይደለም ያለው ታዲያ ያለው አራዳ ኤፍኤም አሪፍ አራዳ ኤፍኤም ያስ በጣም ያምርት ነው ክላሲክ ዳይናሚክ ብለሰርች ብታረግ ነግርማቸው የሚያስተላልፉበት ላይ ታያለህ ያ አሪፍ ሴታፕ አላችሁ አይ የሚገርም ሴታፕ ለውጥም አለ አዎ ኦኬ እሺ ይሄ እንትን የሚመስለው ነው አይደለ ምንድነው እኔ እንጨት እንትን አለው እንጀርባው ላይ አሪፍ አዎ ወጪም አለው ግን ስቲል አዎ this is nice አለ ላይቭ ዩን አላውን ገባ አይደብርም ያኳስ ሾውን ብትቀርጽበት ምንም አይልም ኤግዛክት this is nice እዚ እንደዛ አይነት ነገሮች ምናምን አዎ እንደዚህ ኢቮልቭ ያደረገ ነው ማርኬቱ አሁን በደንብ አዎ ምክንያቱም አሁን እነዚህ ሬዲዮ ላይ ያሉት ራሱ ሬዲዮ ላይ መቆየት ብቻ አይችሉም አሁን ሬዲዮ የሬዲዮ ምን እየመጣ ነው ወደ ሶሻል ሚዲያ እየመጣ ነው አሁን ለምሳሌ ትልልቅ ምንላቸው ያገራችን ስፖርት ውስጥ የሚተነትኑ በዩቲዩብ በቴሌግራም ያላቸው ሰብስክራይበር በጣም ከፍተኛ ነው ያንን በደንብ እየተጠቀሙበት ነው
ያንን ኢቮልቭ ማድረጉ አስፈልጊ መስሎ ስለታያቸውና በደም አስፈልጊም ስለሆነ እነሱም ወደ ኋላ አላሉ። እዛው ሬዲዮ ላይ ቀርተው ብቻ የሆነ ትራዲሽናል ሚዲያው ላይ መቅረት አልፈልጉ። ራሳቸውን በደም ማሳደግና ማርኬቱን የመቆየት ስላለባቸው ያንን እንዴት ነው ይሄን እንዴት የምታደርገው ከሬዲዮ ጣቢያ ጋር? ለካውን የራስን ቻናል ከፍተ በራስ ቻናል ወቀ ስትሪም ማርክ ቻናል ሬዲዮ ላይ ወምንም ማለት አሁን ለምሳሌ የኛ ፕሮዳክሽን አሁን የሚሰራቸው ፕሮዳክሽኖች አቢሲኒያ ስፖርት የሚባለው ይለቀቃሉ። እዛ ላይ ምንም ተናርል ሶ ምንም ኳራ ላይ ፈጥም የኮንተንት ዲፕሊኬሽን ነው ተብሎ ማምን እኛ ጋር የነበረው እነሱ ጋር ወይ ቀርሞኛ ጋር መልቀቅ አለበት ነው። አው ያው ሬዲዮ ላይ ነው የሚሄደው ቀድሞ ግን ያው ሬዲዮ ቻናሎቹ ራሱ ዩቲዩብ ቻናል ይላቸው አላቾ ሬዲዮ ቻናሎቹ አላቾ አሁን ሸገር በደም በደም አፑል አላው ሸገር አው በደም ይታያል ብስራትም እንደዚህ በደም ባሪፍ አላቾ እሺ ወደ አሁን ሌላው ደግሞ ኢትዮጵያ ውስጥ ያለው ዋናው ስፖርት እንደነው ከአትሌቲክስ አትሌቲክስ ነው እንግዲህ አትሌቲክስ ደግሞ ማኒ ብር ነው እና ሌላውን በጣም እንት የሚለው በጣም ብዙ ሯጮች አሉ እጪ የሚሮጡ ኢትዮጵያ አው ሯጭ ብዙ ነው ያለው ኢትዮጵያውያን ሆኖ ለሌላ ሀገር የሚሮጡ ነው እዚህ ነው ሪክሩት የሚደረጉት ወይስ ከሄዱ በኋላ ሪክሩት ተደረገ ኢትዮጵያውያን እንዴ ለምን ሩጫ ሞክሩን ተብሎ አይ እዚ አትሌቲክስ በጣም ብዙ ማናጀሮች በጣም ብዙ መጣላፎች የበዙበት ስፖርት ነው። በተለይ በጣም ቀርቦ ለሚያክሰው እና ቀርቦ ውስጥ ያለው ነገር ለእንት ለሚረዳ ሰው ስፖርት አይመስልም። ሌላ ፖለቲክስ ነው የሚመስለው እና ወደንብ የሆነ ብዙ ነገሮች የብዙ ሰዎች የብዙ ስቴክሆልደሮች ኢንቮልቭመንት ያለበት ነው። ሩጫዎችን እስከማስቀየሩ ለሚደርሱ ነገሮች አሉ። አንዳንድ ውስጥ የሪስ ቀኑን ነው ማስቀየሩ ኖ የሩጫ ሪዛልት እንደውም አሁን ይሄንን እንደ እንት መጠቀም እንዳለብን አላቅም ግን ዶክተር አሸብር ኦሎምፒክ ኮሚቴው ፕሬዚዳንት ማለት ነው ማች ፊክሲንግ አለ ብለው ሁላ ተናግረዋል። አዎ እና እንደዚህ አይነት ነገሮች ካሉ እንግዲህ በደንብ ሃው ዱ ዩ ቲንክ እንዴ ሩጫ ላይ ማክስ ፊክስ ይደረጋል? አዎ በቃ አስቀድሟት እና ለሌሎች ተደራጆች እንዳልልከፍል ነው probably i don't know ካልቀደመችስ ወይ ቀጣይ እንት ላይ አተሳተፈም ለልትባል ትችላለህ ገብቷል ኦሎምፒክ ሜድ ከፈለክ ማናጀሮች ናቸው ያው ማናጀሮች ናቸው ዛጋ ጫዋታው ሊጫውቱም ይችላል ማናጀሮች በደንብ አሁን በቃ ማርኬት ውስጥ በደንብ ካትሌቶች በላይ ሜን አክተሮች ማናጀሮች ናቸው መች ቋ አይደለም ነው ያልገባይ ነገር ወይስ በፊት ስለማንሰማ ነው መቼ ነው እንደዚህ ሺፍት የመጣው ወደ አሁን ወደ አለንበት ሁኔታ አይ ቲንክ ልክ ማርኬቱን ሲረዱትና በተለይ አብዛኞቹ ኢትዮጵያ ውስጥ አሁን አንድ መስሪኝ አንድ ማናጀር ወይ ሁለት ማናጀር ነው ከኢትዮጵያ ውጪ ያለው ትንሽ ነው አብዛኞቹ ከውጭ ሀገር ናቸው የውጭ ሀገር ማናጀሮች ናቸው እና የሆነ ነገር አለ መስማማት ሲፈጠርም ይመስለኛል ወደ ውጭ ሀገር ሺፍት እንዲያደርጉ እነሱ የሚገፋቸው በቃ ለምን ለዚህ ሀገር አትሮጥም ለምን ለዚህ ሀገር አትሮጭ የሚሏቸው እነሱ ይመስለኛል የሚያነሳሷቸው እንደዚህ ደግሞ ኢትዮጵያ ውስጥ እነዚህ አትሌቲክስ ፌዴሬሽን ወይ ምናምን ችግሮች ስላሉ እነዛን ችግሮች ደግሞ እነሱ ልክ ሲማረሩ ያን ነገር እድል የሚያቀርቡላቸው እነሱ ይመስለኛል ማናጀሮቹ ናቸው ትሬነሮችም ናቸው ማናጀሮቹ ወይስ ዴር ጀስት ላይክ ቢዝነስ ሳይዱን ሃንድል አንዳንድ አሰልጣኞች ይኖራሉ ግን አሰልጣኝ ማናጀርም ሆኖ የሚሰሩ አሉ በደንብ ግን ማናጀር ብቻ ሆኖ ደግሞ የሚሰሩ አሉ ግን ኢትዮጵያዊ ሆነው ራሱ አብዛኞቹ ትውልደ ኢትዮጵያዊ ናቸው እንጂ ውጭ ሀገር ዜግነት ነው ያላቸው ኢትዮጵያ ውስጥ ኢንቮልቭመንት ያላቸው ብዙዎቹ አሜሪካ ምናምን ጀርመን እንደዚህ አይነት ውጭ ሀገር አሰልጣኝ የለም ወይ ማናጀር የለም ኔትወርክ ያስፈልጋል አጌቲት ማናጀር ከሆነ ብዙ ነገሮች ማወቅ አለበት አሁን ለምሳሌ የውጪ ሩጫዎችን እንደዚህ ለማግኘት ገንዘብ ለመደራደር እና የተለያዩ ነገሮችን አሁን ኮሙኒኬሽን ባሪየር ስላለ አትሌቶቹም ጋር እንደዚህ አሁን ኢትዮጵያም ሰው ቢሆን እነሱ ስላለ እሱን ነገር እንትን ለማድረግ ፋሲሊቴት ለማድረግ በደንብ ይመጣሉ የውጭዎቹ ሰዎች እነዚህ ያን ነገር ፋሲሊቴት ስለሚያደርጉላቸው ነው እንግዲህ በደንብ እንደዚህ ኢንቮልቭድ የሆኑትና እንደዚህ ማናጀሮቹ በደንብ ነገር ውስጥ መግባት እና ወሳኝም ሆን ጨዋታ አሁን አንዳንድ እኮ አሁን ለምሳሌ በዚህኛው ኦሎምፒክ እኮ የተፈጠረው ነገር አሁን አንድ ሯጭ ይሄን ያህል ሩጫ ማይሮጥ ከሆነ አትሌቶችን ይዤ መልሳለሁ ምናምን ይሉ አሰልጣኝና ማናጀሮቹም ነበሩና ያንን አሁን ሌሎችን አትሌቶችን መልሳለሁ ይሄ ካሊደ እሱ ይሄን ያህል ካሮጠ ሌሎችንም ይዤ አሁንም ይሮጥልኝ አትሌትን ያለውንም አትሌት ይዤ እመለሳለሁ እስከማለት ይደረሱ ለምሳሌ ምን 5000 እና 10000 እንዲሮጥ ፈልጋለሁ ብለው 5000 10000 ወይ ሌላም ሶስተኛው ድድሪ ጨምሩና እንደዚህ ሶስቱን ተከታታይ ማይሮጥ ከሆነ ይሄንም አታስሮጥልኝ ከሆነ በቃ እኔ ምን ቤኔፊት አለው አሁን ለምሳሌ ያ ሯጭ ሮጦ 5000 10000 1500 በለው ሮጦ ውጤትም ማያመጣ ከሆነ መሮጡ ብቻ ምን ተሳትፎ ገንዘብ አለው ትልቅ ኖ ኖ እዛ ላይ ገንዘብ ሳይሆን ትልቅ ቤኔፊት አለው ምክንያቱም ኦሎምፒክ አትሌት ነው መባሉ ብቻ ቀጣይ ሌሎች ውድድሮች ላይ አፒር በማድረጉ ብቻ የሚሰጠው አፒራንስ ፊ ከፍ ይላል አው እንደዛም ይባላል አፒራንስ ፊ የሚባል ነገር አለ
አፒራንስ ፊው ከፍ ያለ ነው። ስለዚህ ከዚህ በፊት 3 የተወዳደረሰውና አንድ የተወዳደረሰው ኩል ቫልዩ ይለውም ማለት አፒራንስ ፊው ስላለ በተለይ ኦሎምፒክ ላይ መሳተፍ በጣም ትልቅ ነገር እንደሱ እንደ ትልቅ ነገር ነው የሚያዩት። ኦሎምፒክ ትልቅ ኮምፒቲሽን ስለሆነ ማለት ነው። ለዛ እንደዛ መሆኑ አፒራንስ ፊውን ከፍ ያደርገው። አሁን ለምሳሌ ለምንድን ነው ሲሳይ ለማን ሰዎች ያደነቁት? ሲሳይ ለማ ማለት ይሄ ታምራት ቶላ ያሸነፈዋል አይደል? አብሩት እንደዚህ ሊነበረው እሱ ተጠባባቂ ነበር። አሁን ለምሳሌ ታምራት ቶላ ከዛ ሲሳይ አክቹሊ ልሩጥ ቢል መሮጥ የሚያስችለው ነበር፣ ግን ጥሩ ኮንዲሽን ላይ አይደለሁም ለዚህ ታምራት ይሩጥ ብሎ ማስሮጡ የተወደሰው እኮ አሁን ሲሳይ ዝም ብሎ መሮጥ ይችላል ነበር። ዝም ብሎ ቢሮጥ እዛ ላይ ኦሎምፒክ አፒር ማድረግ ብቻ በተለይ የማራቶን አትሌት ሲሆን ከፍ ይላል። ምክንያቱም ትልቅ ማራቶኖች አሉ፣ ለንደን፣ በርሊን እነዚህ ያሉ ማራቶኖች ላይ ሲጋበዙ በአፒራንስ ፊ ብቻ ከፍ ያለ ገንዘብ ያገኛሉ። ግን ሲሳይ ያንን ትቶ ምን አደረገ? ለታምራት እንደዚህ አንድ አሰልጣኝ ያላችሁ አሰልጣኛችሁ ተመሳይ ነው። ምንም አላለም አሰልጣኝ። በቃ ማይሆን ከሆነ እሱ ይሩጥ ስላለ ግን ተቃራኒ አሁን እንዳልከው ተቃራኒ አሰልጣኝ ከሆነ ኖ ሪዝን ዋይ ሹድ mean there are some reasons because of course in personal life like hasabku menum mekniyat yellom asaltañ way manageru yeni tetchwach kirna lesra arge hasabku ah yeni tetchwach kirna i think yenya misunderstanding lenesu sra monun andande enzenegwal hasabku qatayku yesu bamatu sint ruchoch aw lemararfun ruch sint ruchoch kiyedallu bamatu st emaraton እንጃ ግን ብዙ ሪካቨሪ ታይም ስለሚፈልግ ያና አንድ ሁለት ማን ቢሆን ነው እነዛን ሁለት ሪሶርስ ብቻ ከሆነ ተጫዋች እኔ ገንዘብ ማገኘው ትራውት ደይር እኔ ብቻ ሳይሆን የማናጀሪም ብር የሚያገኘው ከዛ ከሆነ ኦብቪስሊ አሪፍ ሪስ ላይ በዚህ አመት ላይ በርሊንና ለንደንን ቢሮጥልኝ ይሻላል ደን any other risk can be rotten maybe for that reason ሊሆን ይችላል አንደር አትሌቶች አሁን አሉ ለምሳሌ አው ትግስታውን ሁለተኛ ወጣቹ ባሌ ሪከርድ ነች እሷ የማራቶን ባሌ ሪከርድ ነች እሷ አሁን በርሊን ማራቶን የሆነ ቅርብ ጊዜ ብቻ ማራቶን ነበር በርሊን ለንደን ከሁለቱ አንዱ ነው የሚሆነው እና ከኦሎምፒኩ ቅርብ ጊዜ ማለት ነው ለዚህ ኦሎምፒክ ኮረጦች አኛው መሮጥ አትችልም እና እዛ ጋር አዘጋጆቹ ምንድነው የሆነ ያክል ገንዘብ አቀረቡ መጀመሪያ ከዛ እሷም ቢያለች ከዛ የሆነ ያክል ጨምሮ ደግሞ አቀረቡ እሷም ቢያለች ከዛ ምንድነው ያረጉላት የራስሽ የፈለክሽውን መርጠሽ ገንዘቡን ራስሽ ወስኚ። ኦሎምፒኩን ኖ እንትኑን እዛ ማራቶኑ ማለተኛው አፒር እንድታረግ እዛ ላይ እንትን ምክንያቱም ኦሎምፒክን አለመሳተፍ ያድር እንዳትሳተፍ ያድርጋታል ያ ማለት ነው ወይ ኦሎምፒክን ትተዋለች እንደዛ ነገር ነው የሚሆነው። ግን እሷን ቢን ያለች እሷን የእሷም ስቶሪ አላው እሷን ቢብላ ኦሎምፒክ ነው የሮጠችው። ኦሎምፒክ ለሁለተኛው መውጣቷ ምንም የምታገኘው ነገር የለም ማለት በዛ ከአዘጋጆቹ አንደኛ ከወጡ $50,000 አለ ከዚህ ዘንድሮ የተጀመረ ነው እሱ $50,000 አለ አንደኛው ግን የት ነው $50,000 ኦሎምፒክ አሁን ዘንድሮ ነው የተጀመረው። ኦሎምፒክ ይሸልማል ኦሎምፒክ ዘንድሮ ጀምሮ አኖ ወርልድ አትሌቲክስ ነው ይሸልማል። ኦኬ አንደኛ ለውጡቶች $50,000 ይሸልማል አሁን ሁለተኛ ሶስተኛ አይሸልም። እግዚአብሔር ይስጥልኝ። ግን በደንብ ያው ትልቅ ስለሆነ ኮምፒቲሽኑ ያው ሌላ ኢንዳይሬክትሊ ነው የሚጠቀመው ያው ኢንዳይሬክትሊ አገሮች ስፖንሰሮች ምናምን አረ ግን አንተ ስምህ ራሱ እኮ እዛ ጋር በመቀመጡ በቃ ግን አው አሁን አገር ውስጥ ራሱ አሁን ሲመጡ ብዙ ሽልማቶች ያገኙዋል ከተለያዩ ተቋማት። አረ ምን ሰደባቸው እኮ ለምን ምን ይሰጣቸው ታፍሉ ያሉትን ነው። አይ ሶ አሁን ስለዚህ ውድድሩ ለማሸነፍ ብቻ አይደለም ማለት ነው አንዳንዴ። አዎ ስለዚህ ዝም ብለ ተሳትፈም ቀጣይ ውድድሮች ላይ የሚከፈል ከሆነ ቀጣይ ታስባለ። አዎ ኦኬ ኦኬ ማሸነፍ ብቻ ሳይሆን እንደ ካምፓኒ ይሰራል ማኔጅመንት ካምፓኒ አለ የራጮች ሎካል ኦርጋናይዝ የተፈጠረ ምናም አዎ አለ። አሁን እኔ የማውቀው ለምሳሌ በቅርቡ በተፈጠረው ኬዝ እንደዚህ ሊክድ በሆነ አውዲዮ ምናምን ስሙ የተነሳው ሮቦት አላው ለምሳሌ ሮቦት ነው ሊክ ያደረገው ኖ አይ እንደዛ ተብላ ነበረ ረዳ ኮሚሽነር ደራርቱ ትሉ እንደዛ ሜንሽን አርጋቸው ከዛ በኋላ እኛ አይደለን ምናም ሚል ነበር ነብው ከሰውየው ዮናስ አያና ይባላል መሰለኝ ሰውየው መስራት እናሱ ሰውዬ እንት ሲል ነበር እኛ አይደለን ምናም ብሎ ሲያስረዳም በዛ ነው ሮቦትን በዛ ነው ያወቁት። አሁን ለምሳሌ ሮቦት አለ እሱን አሁን ያዛቸው አትሌቶች አሉ እንደ አንድ አትሌት ነበረች ትሮጣለች ተብሎ ያሮጠችና ሜቢ ፍሬህወት ይሁን ፍሬህወት እንደዛ ነገር የዛን አናዛን አትሌቶች ብቻ ትልቅ አትሌቶች ይይዛሉ እንደዚህ ካም። ስለዚህ እንደ ቺስፒስ ነው የሚጨጡት ማለት ነው እነሱ። አሁን ሶስቱን ተጫዋቾች በዚህኛው ጌም ቢልክና ሁለቱ ቢቀመጡ ያዋጭ የሚሆነው እንደዛ ከሆነ ነው እንጂ አምስቱን ከሄዱ አያዋጣም ብሎ ያስብ ይችላል። ስለዚህ ሁለቱን አስቀምጥና ሶስቱን ትልካለህ እንደዛ ብቻ ጌም ነው እዛ ጋር። ኢትስ ቢዝነስ። አዎ ቢዝነስ በጣም ከፍተኛ እንትን የሚንቀሳቀስበት ቢዝነስ ነው በተለይ
ኢንተርናሽናሊ ደሞ እንት ስላደረገ ኢንተርናሽናሊ በደንብ ስለወጣ ማለት ነው እና አሁን እኔ በቅርብ ጊዜ ውስጥ ነው አትሌቲክስ የተሳኩትኝ እኔ መጀመሪያ እግር ኳስ ነው ስጀምር እና በደንብ አትሌቲክሱ ላይ ያለው ነገር አንዳንድ ነገሮች ደስ የሚሉ ነገሮች አሉት ማለት እንደዚህ ትንታኔዎቹ ዲቴልድ ነገሮች ሲወጡ በደንብ ለንባብ ምናም በደንብ ፋሲኔት የሚያደርጉ ነገሮችም አሉት። ከዛ አሁን ለምሳሌ ወደ ኢንተርቪው ልምጣላችሁ ዶክተር ሃና ቦርነስቲን ጋር ያደረግነው ኢንተርቪው ማለት ነው። እሱ ኢንተርቪው አሁን መጀመሪያ በትዊተር ነው ኮንታክት ያደረግኳትኝ። እኔ እንትና እንደዚህ አይነት ኢንተርቪው ይሄ ፕሮዳክሽን ተደርጎ እንደዚህ አይነት ኢንተርቪው ሰራለሁ ብዬ አላሰብኩም። መጀመሪያ ጀስት ዝም ብሎ ኖርማል ኢንተርቪው ወይ በስልክ እንሰራለሁ ወይ በአካል ተገናኝተንም ከዛ ወይ ቴሌግራም ላይ ለቀቃለሁ ዌብሳይት ላይ ለቀቃለሁ ነው። ግን ከዛ በመሃል የመጡት ነገሮች እንደዚህ ኦፖርቹኒቲ እንድናገኝ ሆነ። ካሜራም እንደዚህ ላይት ምናምን በኪራይ እንድናገኝ ሆነና ከዛ በኋላ ሶም ደግሞ ኢትዮጵያ የምትመጣበት ሰዓት ሆነ ነገር እና ተመላለሳለች። አንትሮፖሎጂስት ነች አሁን በፍሎሪዳ ዩኒቨርሲቲ ግሎባል ኢን ሶሺዮ ካልቸራል ስተዲስ እዛው ስትረዳ ፕሮፌሰር ሆና ያገለገለች ትገኛለች። እና እሷ እንደዚህ አሁን ምንድነው የምትሰራው ይሄ ሴት ረጅም ሩቀት ሯጮች ላይ ነው ትኩረቷን አድርጋም እየሰራች ያለችው ማለት ነው። እና ከነሱ ጋር ነው አብራ የምትለው ከነሱ ጋር አብራ ትወጣለች ምናምን ያላባቸውን ያንዳንዱ ነገር ከሶሻል ነክ ጋር ያለውን ነገር ነው እሷ የምትመለከተው ማለት ነው። እና በእሷ ጋር አሁን ያለው ኢንተርቪው በተሰራበት ጊዜ እሷ የኢትዮጵያ መጣች። ከዛ እዚህ ስትመጣ ደግሞ የምታርፈው የአንድ አትሌት ቤት ነው እና እዛ ነበረ የተሰራውም ማለት ነው ኢንተርቪው። ከዛ በኋላ ያው ስለ እሷ መጽሐፍ አሁን እንትን እያለች ነው መጽሐፍ እና ደግሞ ፕሮዳክሽንም አላት በአማርኛም እንግሊዝኛ የሚወጣ ፕሮዳክሽን አላት። ለዚህ በጣም ብዙ ጊዜ ነው ትመላለሳለች አሜሪካ እና ኢትዮጵያ በደንብ ነው እዛ ላይ ኢንቮልቭድ ሆና እየሰራች ያለችው። እና አሁን እሷ አሁን ኢንተርቪው ላይም በደንብ ሲወጣ ታዩታላችሁ። እሷ ያነሳችሁ ደግሞ ሌላ አንድ ነገር አለ አትሌቲክሶቹ ፈተና የሚሆን በተለይ ለሴት አትሌቶች በአሰልጣኞች በኩል እንደዚህ አንዳንድ አሰልጣኞች ሀራስመንት አለ ምንድን ነው እንደዚህ ምንድን ነው ይህን ሩጫ እንድትሮጪ ይህን ማድረግ ይኖርብሻል ምናምን ይህን እንደዚህ እንዳስሮጥሽ ምናምን የሚል ነገር ወሳኝ እሱ አትሌት እንደዚህ አይነት ሀራስመንቶች አሉ የሚል አስገብታለች እሷ። እና እንደዚህ እነዚህን ሀራስመንቶች እሷ ብቻ አይደለች የሚያነሳችሁ። አንዴ ከሸገር ስፖርት ጋር ቅርብ ጊዜ ከኦሎምፒክ በፊት ቀነኒሳ ቆይታ አድርጎ ነበርና እንደዚህ አይነት ነገሮች አሉ እና ይሄም አትሌቲክሱን እየጎዳ ብሏል። እና እሷ ደግሞ ያው እንደዚህ ዲቴል ነገሮቹን ያው መጽሐፎቿ ላይ እና ኢንተርቪው ላይ የሚካተት ነው። ግን እሱንም አንስታለች ለአትሌቶቹ ይሄ ፈተና ነው ማለት ነው። ዋት ሀፕን ቱ ሩጫ ክለቦች አልነበሩ በፊት? አሁንም ሊኖሩ ይችላሉ አላቅም፣ ግን ትዝ ይለኛል ክለቦች ከፖሊስ ምናምን ስለወጡ አይደል አሁን እንትና ሻለቃ ምክትል አሉ። አሁን እኮ እነ ታምራት ቶላም ከእንትን የወጡት ከኦሮሚያ ፖሊስ ነው ለምሳሌ ታምራት ቶላ እና ትግስት አሰፋ ከኦሮሚያ ፖሊስ ነው ተጥለቱ ብሮ። ግን ማኔጅ የሚያደርጋቸው ከዛ በኋላ ልክ አይ ቲንክ ክለቦቹ አሳዳጊ ብቻ ናቸው ከዛ በኋላ አይወጣም ሮላቸውን እርግጠኛ አይደለሁም። ግን ከዛ በኋላ አሁንም ሲሸልሟቸው ነበር አሁን የማረግ እድገት ምናምን ሲያረጉላቸው አሁን እንደዚህ አይነት ነገሮች አለ። አሁን ላይ ያላቸው ሮል እርግጠኛ አይደለሁም። ግን ሞሮፍ ያው ሮሉን አሁን በደንብ እያያዙት ያሉት ማናጀሮች ናቸው በደንብ እንትን ያያሉት። That makes a lot of sense. ምንድነው ግን አንተ ያለ ቴክ አሁን የኦሎምፒክ ኮሚቴው ለሶስት ተከታታይ አመታት ከስልጣን አልወርድም ብሎ ጭራሽ ጠርተው ደግሞ ሰብስቦ የቀጠው የአራት አመት እቅድ ብሎ ሲሳለ አዳማ ተጠርቶ ነበረ መግለጫ ለመስጠት። አዳማ ነው የት ነው የት ነው? አይ ቲንክ አዳማ መሰለኝ በቅርብ አይደል? ጋዜጠኞችን ሰብስበው ብቻ አዳማ ወር ሳሙኤል ተጠርተው ምላሽ ሊሰጡ ነው ሲባሉ ስለሚቀጥለው ከመርጠው ስለሚያደርጉት ነገር መግለጫ እየሰጡበት ያለበት ሁኔታ ነው ያለው። እና የስምንት ዓመት እቅድ መሰለኝ ያቀረቡት አይደል? አይወርዱ ሁለት ተርም ነው። አይ ሊክድ በሆነው ቮይስ መሰረት ከሎስ አንጀለስ በኋላ እንለቃለን የሚለው ግን ከዛ በኋላ አላውቅም። እንግዲህ ምን አለ ስንት ነው የተመደበው በጀት? አይ ለዚህኛው ኦሎምፒክ 400 ሺህ ዶላር ነበረ መሰለኝ አይደለ? ከአዲዳስ ከመንግስት 400 ሺህ ዶላር መሰለኝ። የአዲዳስ ምናምን እሱ ሌላ ዲል መሰለኝ። አዲዳስ ሌላ በአመታው ዲል አላቸው መሰለኝ። መንግስት ነው እሱንም ከፍሎ የሚልኮ። ምንድን ነው ያንተ ቴክ ስፖርቱ ላይ እንዳለ ሰው? ያው ምንድነው ትንሽ አክቹሊ ብትን መቀራረብ ቢችሉ መፈታት የሚችሉ ነገሮች ናቸው። አሁን ይሄም እንትን ሊሆን ኢሹ ሊሆን አይገባም ነበረ። ኢትዮጵያ ውስጥ ትራክ አስቸጋሪ ነው አሁን አትሌቶች ለመሮጫ። አዎ መሮጫ ትራክ አሁን ለምሳሌ ትላንትና ነው ከትላንት ወዲያ ኦሎምፒክ ሸልሟቸው ነበር አትሌቶች
ወርቅ ብር ያመጡ አትሌቶችን ሲሸልም ኦሎምፒክ ኮሚቴ ነው አዎ በሪሁ አረጋዊ የሚባለው ሁለተኛው ጣው 5000 ሜትር ላይ ሲናገር ነበር ይሄን መጨቃጨቃችሁን ተውና ቢያንስ ትራክ እንዲሆን አደረኩ ነበር ያለው ትራክ ችግር የሚያረጉት ነው የት ነው ትሬኒንግ የሚያረጉት ጫካውስ ነው ትሬን አው የትራኩን ነው አዲስ አበባ ስቴዲየም ነው አንድ ቦታ አለ ጠፋብኝ አሁን አላስተውስኩትም ግን ትሬን የሚያደርጉበት ቦታ አለ ሜቢ ወጣቶች እና ስፖርት እንደዛ ነገር አለ አትሌቲክስ መንደር ኦር ሳምቲንግ አው እንደዛ ብቻ ትራክ ችግር አለ በጣም ከፍተኛ የትራክ ችግር ነው ያለባቸው እና በሰዓት ራሱ ገደብ ባለፈው ሰለሞን ባረጋም ሲናገር ነበር በሰዓት ገደብ አለው ራሱ በዚህ ያክል ሰዓት እና አትሌቶቹ በተለይ ደግሞ የትራክ አትሌት ሆኖ አሁን ትራክ ላይ ካያችሁ ውጤት የጠፋው ምንድነው ትራክ ላይ ነው አይደል ማራቶን ላይ ውጤት መጥቷል አንጻራዊ ወርቅ መጥቷል ብር መጥቷል አይደል ትራክ ላይ ጠፍቷል አሁን አንዱን ሊነሳ ይችላል ማለት ነው እሱ ትራክ የትራክ እንትራ ለማግኘት አው እንዴሹ ሊነሳ ይችላል ማለት ነው ትራኩ እና መፈታት የሚችል ይመስለኛል ማለት ከተቀራረቡና አንድ ላይ ትንካሉ አንደኛ ደግሞ ሌላው ሰው ጋር ደግሞ ያለው ነገር ማንዴቱን ቅርብ ያለው ሰው ካልሆነ ማንዴቱን አይለይም አሁን የኦሎምፒኩና አትሌቲክስ ፌዴሬሽኑ ማንዴት መደበላለቃል ማለት ሚተቸውንም አለማወቃል አው ማንዴት ይደበላለቃል አው ይደበላለቃል እና ግን ብዙ እንደዚህ ችግሮች ሲፈጠሩ እነሱ ራሳቸውን እንትም ማንዴታቸውን አውቀው በደንብ ቢነጋገሩና ቢፈቱት የሚቻል ነገር ነው ግን መሃል ላይ ደግሞ ያው አንዳንድ ግትርነቶችም ይታያሉ ግን እነዛን በመነጋገር በመቀራረብ መፍታት የሚችሉት ይመስለኛል ሎካል ወይ ስለ ግትርነቱ እና ኦራንጅ እንዴ ምንድነው ሎካል እና እኔ ሰው ወደ ሎካል ሩጫ ለማጣ ነበር ለምንድነው የሌለው እዚህ ሀገር ስለማናቃቸው ለምንድነው ስነስርዓት የሌለው አይደለም ይሄ ሰው የተበሳጨ ከሆነ ለምሳሌ እኔ አላቀም ቅርብ ስላልሆንኩ የሰራው ያለው ስራ አመልቂ ውጤት አይደለም ተብሎ ከስስኪ መሰረተብ ድረስ ከደረስክ ምርጫውስ በምን ያክል መልኩ ቢስተጓጎሉ ተመልሶ ነዛው ሰዎች የሚመረጡት ያው ኢትዮጵያ ውስጥ ያለ ነገር ነው በኢትም ሴክተር ለዚህ ያው እንትን አይደለም ሰርፕራይዚንግ አይደለም ግን አይ የሆነ የሚከታተሉ መንግስት አካል የለም ወር ሃየር ላይ ያለው ሪስፖንሲብል የሆነው ባልና ስፖርት ነው ባልና ስፖርት ሚኒስተር ነው ግን እነሱም እኮ ቅሬታቸውን እኮ አንስተዋል አምባሳደር መስፍን ቸርነት የስፖርቱ ዘርፍ የሚመሩት እሳቸው ናቸው እዛኛና ቅሬታ እኮ አንስተዋል አልተጋበዙም ነበር ለምሳሌ ጠቅላላ ጉባኤ ሲደረግ መጋበዝ ነበርባቸው ይመስለኛል ፕሮሲጀሩ እንደዛ ነው ግን አልተጋበዙም እሳቸው ቅሬታ አንስተዋል ኦሎምፒክ ኮሚቴ ላይ ክሬምቹን አንስተዋል ሰጪው አይ ያ ሃሱ ቢ ሳምቲንግ ዩ ኖ ሌጋል አክሽን ካሉንም ስራውን እንዲታገዱ ለማድረግ የሚያስችል ነገር መምጣት አለበት ሜቢ ተጨባጭ ነገር ይሄን ነው ማንዴቱን ማወቅ ያለው ፓርት ሱን ለዛ ነው ሌጋል መንገዶችን ምን ያለበት ለዛ ነው አሁን ስለ ምርጫው ነው አንዱ የተነሳው ነገር ምርጫው ሌጋል ነው ሌጋል አይደለም እሱ ላይ ዝርዝር እንትኖችን አርቲክል ጽፍ ያለው የሆነ በዛ ዌብሳይት ላይ ግን አሁን የተወሰነ እንትን ለማለት ያክል ምርጫዎች አሁን ለምሳሌ ሲደረጉ ይላል አይኦሲ የተቀመጠው ቻርተር ላይ ምርጫው ሲደረጉ ኦሎምፒኩ ከተደረገ በኋላ አንድ ኦሎምፒክ ከተደረገ በኋላ ተገምግሞ ከዛ በኋላ ከተገመገመ በኋላ ነው ምርጫው የሚደረገው ይላል ግን አሁን ይሄ አብዛኛው ቦታ እንደዛ ነው ይላል አክቹሊ ግዴታ አድርጓል አስቀምጠው ይመስለኛል ግን አሁን ይሄ የተደረገው ኢትዮጵያ ውስጥ የተደረገው ምንድነው ከኦሎምፒኩ በፊት ነው ምርጫው የተመረጠው አሁን ይሄ ምንድነው አሁን የተደረገው ኦሎምፒክ ፓሪስ ኦሎምፒክ አለ ከፓሪስ በፊት ነው ምርጫ ተደረገው ኢትዮጵያ ውስጥ ለዛ ሰኔ 12 እንደዛ አካባቢ እዛ ላይ ነው ምርጫው የተደረገውና በዛ ምርጫ የተነሳ ነው ኢሹ ተነስተው ከአሁን ለምሳሌ ሻለቃ ኃይሌ ገብረስላሴም ኢሹ ያነሳው መጀመሪያ ነው ምርጫው ተገቢ አይደለም ብሎ ነው እሱ ያነሳው ምክንያቱም በዚህ ቻርተሩን አንስቶ እንደዚህ አይነት ነገሮችና ዶክተር አሸብርም በዚህ በኩል ደግሞ ከኮቪድ ጋር ተያይዞ የተዛባ ነገር ስላለ ብሎ የሚያነሱት ነገር አለ እሳቸው ደግሞ ማለት ነው ስለዚህ በቃ ያው ስለዚህ ይሄ መጨረሻ ላይ የህግ ክርክር ይሆናል ማለት ነው ኮቪድ የተዛባው እንዴት ነው ምን ይላል ህጉ ሲዛባ እንዴት ነው እናደርገው የሚለው ነገር በደንብ አሁን ያለው ነገር በደንብ አሁን ለምሳሌ ወደ ፍርድ ቤት ይደውል መሰለኝ አይደል ፍርድ ቤት ይደውል ኬዝ ነው ስለዚህ ብዙ ባንልም ጥሩ ኢንክሪሚኔቲንግ ወይ ነገር ካለ መረጃ ካለ ምናምን ምንም አትል እነሱ ካሉት በላይ ምንም ልትላት የለም መረጃ አለ በጣም ነው እንደ ድሮ ልጅ ያለው ከአባቴ ጋር ጃን ሜዳ ሄደን ምናምን ሩጫ ላይ ነበር ለአትሌቲክስ የሚሆን የሰፈር ሩጫ ምናምን ኖ ላይክ ለማለፍ እንጂ አሁን ለምሳሌ አገር አቋራጭ ሩጫ ምናምን ይባል ነበር አሁንም አለ አለ አሊኖር ይችላል ግን አሁን እሱ ላይ ምናምን በቃ ኔድና
ፌመስ ነው ሰድራጮች ናቸው ነው የሚሉት ዝም ብሎ ራጮች አይደሉም እና በቃ ቢንታ መሰረት ደፋር ነው የሚሉት ነበር በቃ ቁጭ ለ ይሮጣሉ በቃ ታያለ አንደኛ ወጣሉ አንደኛ ወጣው ወደ ቀጥ ያልፋል ከዛ ዛት ተብቃቹ አለ ገባ ቲቪ ላይ ቁጭ ያታያል እና ሎካል ኢቨንቶች ደግሞ ጨቅ ነበሩ እንጂ በጣም ብዙ ጊዜ ከሄድ ነበር የክለብ ሩጫ ውድድሮች ምናምን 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 እና በቃ አንዳንድ ስሞች they're just ringing your head ታቃቹአለ before they even go ውጪ ከሚራቸው ይፍትና ከጠፉ ፕሮባብሊ ጠይቃለ ለምን ያሪዱት ትላለ ምክንያቱም አቻዋሉ አዚ ስሮጣቸው ይለ እንደ አንደኛ ሰጣና እነዛ ኢቨንቶች what happened to those events like አሁንም ይከዱ እየተከዱ አቴንሽን አጥተው ነው አቴንሽን ማጣት ነው እንጂ እየተከዱ ነው ሜቢ አሁን ለምሳሌ ኬንያ አሁን ምን ታረጋለች ኬንያ ኦሎምፒክ ትራይልስ ታረግ ሀገር ውስጥ ነው ብታረገው ይመስለኛል በሀገር ውስጥ ወጫ ነው መተለየው ኢትዮጵያ ውስጥ ያለው ትራያል ሲስተም ራሱ እሱ ነው አንድ ጥያቄ ተነሳበት አይደለ አሁን ተጠባባቂ መጥቶ ማሸነፉ ትራያል ሲስተሙ ጥያቄ እንድነሳበት አድርጓል አይደለ ትራያሎች ብዙ ጊዜ ሀገር ውስጥ አይደለም የሚደረጉት በወይ በውጤት ነው ውጤት ተኮር ናቸው ይመስላል አብዛኞቹ ብዙ ውጤት ባመጣ አብዛኞቹ እንደዛ ውጤት ተኮር ስለሆነ እንደዛ ስለሆነ አሁን ልክ እንደዚህ አይነት ውድድሮችን ያበረታታ ነበር እንደዚህ ትራያሎቹ በሀገር ውስጥ የሚደረጉ ሩጫዎች ቢሆኑ ሜቢ እነሱ በደንብ ያበረታቱ ነበር ግን አሁን ትራያሎቹ ራሱ በደንብ ዲፋይንድ ሆኑ ስላልሆኑ እዚህ ሀገር ውስጥ እየተከዩ ስላልሆነም ነው ያን ያህል ትኩረት እየተሰጣቸው አለ ነው እንጂ በደንብ አሁንም አሉ አንዳንድ ዜናዎች ላይ ብቅ ይላሉ አሉ። ኦኬ አይ ኔ በቃ ኮምፕሊትሊ ነው የጠፉት ፍሮም ማይ እንትን በፊት ከነበራቸው እንትን አሁን በቃ አይ ቲንክ የዩኒቨርሲቲዎች ውድድርም ነበር የክልሎችም ውድድር ነበር ይሄ የሰላም ጉዳይ ነው በቃሽ ሰላም ሲኖር ግን ለዜናዎቹ መድረስ ምናምን ግን ሞሮርለስ ሚዲያ ላይ ያሉ ሰዎች አይ ተገተከሩ አይመስለኝም ኢቨንቶቹ ወይ ኢቨንቶቹ ቢከዱ በፊት በነበረው የሆነ አይነት ቫይብ የለውም የሆነ ያ ቫይብስ ኪመጣ ድረስ ጊዜ ይወስዳል ከዚህ ዩኒቨርሲቲዎች ዋንጫ ምናምን ሲከዱ እኮ በቃ ቶ የሆነ የቤር ቤር ሰዎች ቀን ነው ይመስል በጣም ነበር የሚቀወጠው አሁን ይሄን ተጠይቀ ምናልባት ሶሻል ሚዲያ ላይ ካዩት ነገር ነው አሁን ብዙ ጊዜ ሯጮች ሲያሸንፉ ምናምን የሆነ ያንድ ብሄር ያንድ ዘር ጉዳይ አድርገው የሚያወሩ ሰዎች አሉ አዚፍ ያ ነገር ኢትዮጵያ ውስጥ እንዳልሆነ ነገር ወይም ኢትዮጵያ አካል እንዳልሆነ ነገር ተደርጎ ይሁን በቃ ደስ የማይል ነገር አለ ያ ነገር ኮሚቴው ላይም ሪፍሌክትድ ነው ወይም እዛም ስፖርቱ ላይ ተሳተፉ ሰዎች ላይ ሪፍሌክትድ ነው ወይስ ስፖርቱ ላይ ስፖርት ነው በቃ ህዝቡ ዝም ብሎ እየጨለለ ነው ሊኖር ይችላል በተወሰነ መልኩ የተወሰኑ ሰዎች ሲያነሱ ሰምቻለሁ ግን ያን ያለ እንደ እንትኑ የተጋነነ አይመስለኝም አይደል የተጋነነ አይመስለኝም ሊኖር ይችላል ግን ያን ያለ እንትን አይደል እንትን ያለ አይደል ኦኬ እና ሌላው ደግሞ ምንድነው አሁን አንድ አትሌቲክስ ላይ ምናም በተለይ ከጀርባ ያሉ ሰዎች ብዙ አይወራላቸውምና አትሌቲክስ ላይ አሁን ለምሳሌ የኒውትሪሽን ባለሙያዎች አሉ በደንብ ጥሩ የኒውትሪሽን ባለሙያዎች አሉ አሁን እኔ አንድ ኢንተርቪው የሰራውላት ነበርች ዶክተር ቅድስት አደሰ ትባላለች የሲኒየር ሜዲካል ኤክስፐርት ነች በኢትዮጵያ አትሌቲክስ ፌዴሬሽንና አይኦሲም ሰርቲፊኬት አላትና በዛ ላይ በኒውትሪሽን ላይ በደንብ ነው እዛ ላይ እየሰራች ያለችው እና እሷ እንደውም ስትል ይሄ መስል ኳሊቲ ያለ ኢንዱራንስ ኳሊቲ እና ይሄ VO2 ማክስ የሚባላል አይደል ያ አሁን ምን ያህል ኦክሲጅን በኤክሰርሳይዝ ላይ ምን ያህል ኦክሲጅን ዩቲላይዝ አድርገዋል ምናም የሚለው እንደዚህ አይነት ነገሮችን በደንብ ያደርጋሉና ምንድን ነው ያለችው አሁን ለምሳሌ ኢትዮጵያ ምንድን ነው ባሬሩ አይደል ካልቸራል ፉድስ ነው ምን ተጠቀመው ነው አይደል እሱን እንትን ለማለት ባሬሩ ለመፍታት ምንድን ነው እሷ ፕላንስ እናዘጋጃለች በካልቸራል ፉድስ ላይ ተመስርተን ነው እናዘጋጃለች ግን ሌላም ደግሞ ምንድን ነው መጠኑ ደግሞ እንዳይታወቅ አብሮ የሚያብላቱ ነገር ደግሞ እሱም ችግር ይፈጥራሉ ካልቸራል ፉድስ ችግር እኮ አው ኮንትሮል ማረጋ አሰፕሽን አሱም ምን ያህል ጎርሳ ታፍ ነው አሱም ኩጩላል ቁጥር ነው ማለት ነው ስንት ጋር ያደረክሽው ተቀለለሽ ውስጥ ኒውትሪሽን ደግሞ ትንሽ ነው አሁን 1% ኒውትሪሽን ለውጥ በጣም ከፍተኛ ፐርፎርማንስ ለውጥ ነው የሚያመጣው እንደ ሌሎቹ አይደለም ኒውትሪሽን ትንሽ መስተካከሉ በደንብ ለውጥ ያመጣል እና ኒውትሪሽን ፕላን ላይ አድርገናችሁ ለውጥ ያመጡ ትልልቅ አትሌቶች አሉ ብላለች እሷ እንዳለችው ከሆነና በደንብ ኒውትሪሽን ውስጥቶችም አሁን እንደዚህ አይነት ነገሮች ላይ ስልጠና ባለፈው ያወራን ነበር የዚህኛው ኦሎምፒክ ላይ ማለት ነው ነጮችም አልተቻሉ እና እንዴት ነው አበላላቸው ቀይሮ ነው አሮራ 3000 ሜትር ነው ያሸነፈችው ካልተሳሳ ነው 5000 ነው ዘሪንግ ብቻ ስናይ ብቻ ነው ኦኬ አይ ወስ ሰርፕራይዝ ግን ምንድነው ሳስበው
they probably have like way advanced you know training mechanism way advanced እና እኛ በቃ አሁንም ተራራ ላይ ይሩጥን ነው የተጋፋን ያለ ነው ወይስ በቴክኖሎጂ ቴክኖሎጂካል ስለ ቴክኖሎጂካል ላይ አው ይቀረናል አሁን ኪፕቾጌ አሁን በዚህ በደንብ የሚነሳው አትሌት ነው ኪፕቾጌ ምን አለው እንደውም ዌዘር ሲሙሌሽን ሲስተሙ ላይ ይጠቀማል ነው ያዛ ቦታ ላይ ያለውን ዌዘር እንዲመስል አድርጎ እንትኑስ ክፍል ውስጥ አድርጎ ትሬኒንግ ይሰራል ሂት ቻምበርስ እና እንደዚህ የሚባሉ ነገሮች አሉና ይሰራል እንደዚህ አይነት ታምር አው እንደዚህ አይነት ተቆጣጥሮ ኬንያ ውስጥ ነው ወይስ ሌላ ሀገር ይሉ ነው ኬንያ እዛው ውስጥ ነው ይሰራል በደንብ ከቴክኖሎጂ እናም የተለያዩ ዊራብል ዲቫይሶች አሉትና እነዛ ዲቫይሶች ደግሞ ያንዳንዱ ነገር ኮርቤዲ ቴምፕሬቸሩ እናም ያንዳንዱን ይመዘግባሉ ሌላው ራኒንግ አናሊቲክስ ሶፍትዌሮች አሉ እና አው ያንዳንዱን ነገር ቴምፕሬቸሩ አጥንቶ ያደርጋል ማለት ነው አሁን ካስተዋወሳችሁ ኢኒዮስ 159 ቻሌንጅ ነበር ከሁለት ሰዓት በታች ማራቶን መግባት እሱን ቻሌንጅ ሲያደርግ አሁን ፔስሜከሮች ነበሩ አይደለ ፔስሜከሮቹ ምንድን ነው ጥቅማቸው ዊንዱን እንትን ማድረግ ነው አይደለ ዊንድ ሬዚስታንሱ እሱን ለመከላከል የፔስሜከሮቹ ፎርሜሽን ምን መሆን አለበት የሚለውን እዛ እንትን ስለሰሩት የሰሩት የት ነው እዛው ትሬኒንግ ቦታው ላይ እንዴት ነው ዊንድ ሬዚስታንሱ መሆን ያለበት ብለው እንትኑን ፎርሜሽኑ እዛው ነው የሚሰሩት ከዛ የፔስ መከሮቹ ፎርሜሽናቸው እንዲህ ነው ተብሎ ይነገራቸዋል እዛ በዛ መሰረት ነው ማለት ነው የሰሩትኝ አይ ቲንክ ጂሙን በጣም አቃለልከው የኪፕቾጌን ጂም አየር ዌዘር ኮንትሮል ታደርግበታለህ ኦክሲጅን ሌቭል ትቆጣጠርበታለህ ሙቀት ትቆጣጠርበታለህ ከዛ ዊንድ ትጨምርበታለህ በደንብ አዎ በደንብ እሱ በደንብ እንደዚህ አይነት ነገሮች ላይ በደንብ ዲቮትሮን ነው የሚሰራው ራሱ ከፍሎ አሰርቶ ነው ወይስ አም ሶ ኪሪየስ አባውት ዘ ማሽን እንደዛ ነው የሚሆነው እሱ ይናገራል ብዙ ጊዜ ኢንተርቪው ይሰጣል የቴክኖሎጂዎች ድል መስጠት አለብን ብሎ ይላል እና ለዛ ነው እኮ ኢኒዮስም የመረጠው ይሄንን ቻሌንጅ አንድ ካምፓኒ የመረጠው ቻሌንጅ እሱም በደንብ እንደዚህ ለዛ ነገር ዝግጁ ስለሆነ ነው እና ያን ነገር በደንብ ዲቮትዶ ነው ይሰራል ናሱ ቴክኖሎጂዎችን የመጠቀም ነገሮች ላይ ስላለ አሁን ጫማዎች እኮ ራሱ እስከ 5% የሚደርስ እንትን አላቸው ይሄ ቫፐር ፍላይ የሚባለው ለምሳሌ የናይክ ጫማ በደንብ ናይክ እና አዲዳስ አሁን ዶክተር ሃና ቦነስታይን የጻፈችበት አንዱ ነገር የጫማዎች ጦርነት ሁላ ብላ ጽፋለች ጫማዎች አሁን በደንብ ናይክ እና አዲዳስ በጣም እየተፎካከሩ ያሉበት እንትን ላይ ፐርፎርማንስ እንትን ኢንሃንስ ማድረግ አሁን እንትና ትግስት አሰፋ ስታሸንፍ ማራቶኑን የአዲዳስ ነበር እሷ አዲዳስ አትሌት ነች እና አዲዳስ በደንብ ነው ፕሮሞት ያደረገው በሷ ማራቶኑን እንትን ሪከርድ በመስበር ጫማ ጫማ ሪከርድ በመስበር ማለት ነው ሚከለከል ጫማ አይነት የለም ላይክ ዳ ሚክስ ዩ የሆነ ሪኳየርመንቶች ሊኖራቸው ይችላል እርግጠኛ አይደለሁም እሱን ግን ያው ስካውን እንግዲህ ፐርፎርማንስ ቤዝ ላይ ተጽኖ ያመጡ እንኳን አልተከለከሉም አሉ ናይክ አሁን ሲት በጥናት 4-5% ማለት በጣም ብዙ እንትን ነው ቼንጅ አለው እና እንደዚህ አይነት ቼንጅ ያመጡ ተፈቅዷል ያው ናቹራል ነው ተብሎ ነው ስለዚህ ስልጠና ወደ ኢትዮጵያ ላይ ያለውን ስልጠና እንመለስና ከቴክኖሎጂ ጋር ቴክኖሎጂ ጋር በደንብ የተቆራኘ አይደለም በተለይ አሁን አሰልጣኞች አሁን እኮ እየሰለጠኑ ያሉት አሁን ወንድም ነው ኦር ባለቤት ነው እየሰለጠነ ያለው በብዛት ባለቤት ሚስት ባል ምናምን እንደዛ ነው እየሰለጠነ ያሉትና ያው በደንብ እንትን ማድረግ አልቻለም ማለት ስፖርት ሳይንሱን የተረዳ ሰው እንደዛ ባይሰለጥን ጥሩ ነው አሁን አንዳንድ አሉ ጎበዞች ግን ሚስት ባል ሆኖ የሚሰለጥኑት ደግሞ እየበዙ ያሉበት ሁኔታ ስላለ ያው በደንብ አቀደም ካልከው ነገር ጋርም ሊያያዝ ይችላል አዎ እሱም ከመጉነታተሉ ጋርም ሊያያዝ ይችላል አዎ ግን አስቡ አሁን እኛ ፕሮፌሽናሊ ይሄ በጣም በጣም ላይክ ፎር ኤኒ ፕሮፌሽን ነው ኮወርከር ጋር እንትን ማለት ለኤችአር መመዝገብ ያለበት ጉዳይ ነው ማን ጋር ግን ኢሚዲየት ፕራይቬት እንትን ከሆነ ኤችአር ማነው አዎ ኤግዛክትሊ ዛት ኢሹ እንጂ ታፍ ነው አሁን አስቡ እንግዲህ እንዲየሩጥን በእንደዚህ አይነት ትሬኒንግ ሁኔታ ይሄን አሉ ጥይት ማምጣት ከቻለ አዎ በደንብ ቢመቻች ቴክኖሎጂ ቢመቻች ልብንደገፍ ምናምን ደሞ አስቡ በደንብ ቢመቻች ማሰብ ነው አሁን ኡጋንዳውን ለምሳሌ ኡጋንዳውን ኢትዮጵያ አሁን በቅርቡ ኡጋንዳ በደንብ እየመጡ ነው አይደል ቴክኖሎጂ ቼፕቴ ጋይ በደንብ እየመጡ ነው እነሱ የመጡት ምንድነው ኬንያና ኢትዮጵያ አጥንተው ነው አትሌቶች ምንድነው እነዚህ ምን ቢያደርጉ ነው እንደዚህ ደረጃ ያደረሱት ብለው በደንብ አጥንተው ነው የገቡበት እዛ ላይ እና ኢትዮጵያ ውስጥም አትሌቲክሱ እንደሚያመጣው እንዳለው ውጤት ብዙ ጥናት አልተደረገም ብዙ ቴክኖሎጂ ኢንቮልቭመንት የለም ብዙ ባክግራውንድ ላይ ያሉ ነገሮች ብዙ እየተሰሩ አይደለም ይልቅ አትሌቶቹ በሚያመጡት ለፍተው በሚያመጡት ነገር መናጠቅ ነው ያለው የማናጀር የኛ እንትን ነው ወይስ የነንተና ክፍል ነው ማለት አዎ ማናጠቅ እንትን ያለው አዎ በቃ በማናጀሮች በኩል ያለ መናጠቅ ነው እንጂ ከጀርባ አትሌቶቹ ራሳቸው ነው በልፋታቸው ብዙዎቹ አሰልጣኝ እርግጥ ነው ሊኖር ይችላል እኮ ግን የሆነ ያክል ኢንቮልቭመንት ሊኖር ይችላል ግን አሰልጣኙ ያን ያህል
ባይኖርስ የሚያስብል እንትን ያለው ግን ካሰብኩ እኮ አትሌቶቻችን ዶላርም ምንጭናቸው ከዛ በኋላም ደሞ እዚ በጣም ብዙ ስራ ይፈጥራሉ በጣም ብዙ ፎቅ ይሰራሉ ሆቴል ይሰራሉ ቢዝነሶች ውስጥ ይገባሉ ብሩን ቀቅላይ ብሉት ምን ያደርጉት it's a good thing like in the industry im kasabko economy laim betam huge impact minor even ka kwas belay no ka kwas belay rucha i think betam huge impact minor imeslenya kwas man mejemeri andas nakana alaqim inji lenyal neber lenya miun sport imeslenya zaw yegenna chwatachin menam binna sadig bro ishalen neber wey begebet ayon andenya binun menam አይ ኳስ ላይም እኮ ቢስ እንትን ቢልባል አሁን ለምሳሌ በጣም ኳስ ላይም ፊዚካሊቲ ነው የሚነሳው አይደለ ፊዚካሊቲ ታፍ የሆኑ ተጫዋቾች አሁን ለምሳሌ ጋቶችን ከተመለከተ ነው ጋቶች በደንብ ፊዚካሊ ከነ ውጮቹ ጋር በደንብ ከጋቶች ውጪ አንድ ሌላ ቀጣይ ብለ ጥራልኝ አሉ አሁን ግን ብዙ እንትን አርሉም ነው ማለት አልወጡም እንጂ አሁን ለምሳሌ ጊት ጋትኩት የሚባል ተከላካይ ነበር በደንብ በቃ ፊዚካሉ ኢትዮጵያ ውስጥ ያለ እንትን አይመስልም ተከላካይ ነው እና እሱ አሁን እንደዚህ አይነት ተጫዋቾች መፍራት ይችላሉ በተለይ ይሄ ኤሪያው ከታወቀ አሁን የሆነ ኤሪያ ላይ ምን አይነት ተጫዋች እንደሚፈራ መለየት ይችላል አሁን ከጋምቤላ ምናምን አካባቢ በደም ፊዚካሊ ፊቱን ተጫዋቾችን ለማhall ሜዳ ለዲፌንሲቭ ሚድፊልደር ምናምን የሆነ ተጫዋቾችን ማፍራት እንደሚቻል ይታወቃልና እዛ ላይ በደም መስራት ይችላል አሁን ነሰላዲን ኬት ነው ቤንሻንጉል ይመስለኝ ይፈሩት አይደል ነሰላዲን ሰይድ እንደዚህ አይነት እና ቦታው ላይ ቤንሻንጉል ላይ በተለይ የነሰላዲን አካዳሚ ብዙ ተጫዋች ያፈራ ይመስለኛል ነሰላዲን ሰይድ ጨምሮ ሌሎች ታዋቂ ተጫዋቾችና አንድ ሌላ ነገር ግን እኔ ያስተዋልኩት እንደዚህ አይነት ነገሮች ነሰሰርሊ ሁሉም ቦታ ላይ ፐርፌክት መሆን የለብንም ገብቷል አድቫንቴጅን ይዘ ለምሳሌ ተከላካይ ብዙ እንት ምንል ከሆነ በቃ ዲፌንሲቭ ሆነ መጫወት የምትችልበትን ሁኔታ ማመቻቸት ኦር ደግሞ አሮን ቲክቶክ ላይ ነበር ያዩት ፕሮፌሽናሊ ፊት ያርጉ አላቅም እንትን የሚዘሉ ነበሩ ምንድነው ይባለው ይሄ ወደኋላ የሚዘሉት ሎንግ ጃምፕ ኦኬ ግን ይሄ አሽዋሌ የሚዘሉት ሳይሆን ገምባ እንደዚህ ወደኋላ የሚዘሉት ብረት የሚዘሉት አዎ ከጋምቤላ ይሁን ከቤንሻንጉል የሆነ ልጅ ብቻ ቲክቶክ ላይ እዚህ ዘለጠ አይ በደም በጀርመን የዘለለው ግን ኢፈርትለስ ነበር ያደረገው ገብቷል ነሰሰርሊ የሆነ እግር ኳስ ወይ ደግሞ ግድ አትሌቲክስ ላይ ብቻ ሳይሆን ሌሎቹንም ስፖርቶች ጥሩ የሆነባቸውን ነገሮች አይቶ እነዛንም አግሉቶ ማውጣት የተሻለ ይመስል አይ ቲንክ ቦክስ በጣም ኢትስ ጎይንግ ጉድ ቦክስም አት በእኛ ውስጥ ባይሆንም ባይ ዘ ፌዴሬሽን እንዲሁ ሰም ወሪ ምናምን አይ ቲንክ ኢንተርናሽናል ኦርጋናይዜሽን ሰፖርት እያደረገው ያለው እንዱ እሱን እስቲ እናወራበታለን ግን አሁን ምንድነው ይሄ ያነሳችሁት ሐሳብ ላይ ለዚህ መሆን ያለበት ትምህርት ቤቶች ናቸው ማለት ነው ትምህርት ቤቶች ላይ መስራት ከተሻለ ትምህርት ቤቶች ማፍራት ይችላሉ አሁን ብዙ ኮ እነዚህ አሁን ላይ የሚወጡት አትሌቶች አሁን ለና አሁን የውጭ ሀገር ነጮች በደንብ እንትን ያሉ ነው ብለናል አይደለ በደንብ ሩጮ ላይ እየተሳተፉ ነው ብለናል ከትምህርት ቤቶች ነው አብዛኞቹ የሚወጡት አይደለ ስለዚህ ትምህርት ቤቶችን በደንብ እንደዚህ አይነት ነገሮች ላይ ኢንቮልቭድ እንዲሆኑ ከተደረገ ማውጣት ይቻላል ማለት ነው ስለዚህ ያንን ኢንቮልቭ ማድረግ ነገሮችን ማስተካከል ይቻላል ይመስለኛል ታም ስካውን ድረስ ከትምህርት ቤት እየሮጡ ነው አትሌቶቻችን ትሪክስ ያደርጉ የነበረው ከልጅነታቸው ጀምሮ ውሃ ቅጂና ነው ስትባለው ኡፍ 10 ኪሎ ሜትር በቁጂ ማለት ከዛ ትምርት ቤት ተወዳደሩ ሲትዚሊንጋል ስቶሪያቸው ስታይክ በጣም በቃ ስቲክ ተመሳሳይ ነገር ተቀራራቢ ነው ከዛ ትምርት ቤት የሆነ ሰዓት ላይ በቃ የሆነ አጋጣሚ ውድድር ይመጣል ሩጡ ሲባል ላጥ ነው እንዴ ያን ያለ አዲስ አበባ ይመጣሉ ምናምን ያለ ነው ሄደው እንደዛ አይነት አይ ጋይስ ሱም ፓተርን ራሱ ሜንቴን ማድረግ እንደ ድሮ ላይቀጥል ይችላል ስለዚህ የአትሌቶቹን የአትሌቶቹን ፍላጎትና ጽናት ባይታከለበትኩ እዚ ላይ ደርሱ ይችላል ባጭሩ መቀም ብዙ ባጭሩ የሚያስቀርሱ ሲስተም ነው ያለው ግን ሲስተሙን ራሱ በደንብ ይዘረጋ ምን አሁን ሰክሰስፉል የሆኑት አትሌቶች ብቻ ሳይሆን ማየት ያለብን አቅም ያላቸው አንሰክሰስፉል አዎ አንሰክሰስፉል የሆኑት ፖቴንሻል ያላቸው የቀሩት ምን ያህል ናቸው በትሪኒንግ ውጤት ብዙ ብዙ ውጤት በገንዘብ ሊሆን ይችላል የሚደግፋቸው አካል ባለመኖሩ ብዙ ነገር የቀሩ ይኖራል እኔ ኦሎምፒክ ላይ ኬንያን 100 ሜትር ላይ ማየት ራሱን ይገርመኛል አዎ ኬንያ በደንብ ነው እየሰሩበት ያለው እኛም እንደዚህ ምኩል ሊኖር ይችላል ስፔሲፊክሊ ማስፋት ነው ያለው ስፔሲፊክሊ ማስፋት ነው ያለው ሜቢ አንዳንድ ሰው ጄኔቲክስ ሊያዩን ይችላል ለሾርት ዲስታንስ ግን ለሾርት ዲስታንስ ጄኔቲክስ ሚሆን ጄኔቲክስ መሐመድ አማን አሁን ለምሳሌ እኮ በደንብ እንትን ብሎ ነበር 800 ሜትር 800 ሜትር አሁን ኒንጃ የት እንዳለ ተረስቷል ፎርማት እኮ ነው የሚደረገው በቃ ላቅ ስትል አሁን ግን እየመጡ ነው በተለያዩ ርቀቶች አሁን 3000 መሰናክል ላይ
ለሚቻግርማ የሆነች ልጅ ሴትም ነበረች ወደ ቀንጂ ባለፈው ወደም ማረግሽ አው ለሚቻው 800 ላይ የሚተወዳደር ሴት ልጅ ነበረች ከጋምቤላ ኦርቤን ሻንኩ ጽጌድጉማ አው እሷ አሁን ሁለተኛ ነው የጣጫው አይደል ሜቢ እንትን ክልል ተሳስቼ ሊሆን ይችላል ዶንት ቺክ ፕሮ እየነገርኩ ብለለ ነገርኩ አስማ ሰምቼ ከሰሞን ከሰሞን በኋላ እኮ ነው ፋውል ተሰርቶ ዘለ ግን ቤንሻንጉል ምን ይችላል አላው ነው ጀስት ደዛ ነው መሰለኝ እኔም ደዛ እኔ ቤንሻንጉል ነው መሰለኝ እሱ አሁን በደንብ በተለያዩ ርቀቶች ይወጡ ነው አሁን እኮ ይሄ ምንድነው ከአመት በታች ሻምፒዮና ነበር ቅርብ ጊዜ እሱ ለማ በስማም ታጭ ካሊ ነበር አዎ ካሊ ነው ሊማ መሰለኝ ሊማ ካሊ የበፊቱ ሊማ ነበር ፔሩ ሊማ እዛ የተደረገው ላይ ኢትዮጵያ በደንብ ነው አዎ በደንብ ሶስተኛ ወይ ሁለተኛ ነው የጣጩ ካለም ትዊተር ላይ ምራሱ ሲመጣል ነበር ባናቱ ነበር በደንባው በደንብ ዛሌ አዎ ግን ከዚህም በፊት አይ ቲንክ እንደዛ ሳይ ሃፕን ሳይደረገ ቀረው ላይክ እንደዚህ ታያቸውና ከዛ የሆነ ሰዓት ላይ ማሊያ ቀይሮ ይሮጡ ነው አዎ እንትን ነው አዎ ሲስተሙ ሲያስቸግራቸው ያው ምን ያረጋሉ ሲስተም የለም ስትባል በቃ ሲስተም የለም ወይ ያለበት ቦታ ሊድኩ ሲስተም ያለበት አዎ ያው እና በደንብ አትሌቶቹ ራሱ እንድታደንቃቸው ነው የሚያደርገው በጣም አትሌቶቹን ማድነቅ እንደሚገባ ነው የሚያሳየው ያለው ነገር እና አሁን ግን ያው በደንብ የተነሱት ሪቮሉሽኖች የሚያስተካክሉት ይመስለኛል ሳስበው አሁን ዲዩም ይቀጥላ አይመስለኝም እንደዚህ ቢያንስ ለሀገራቸው የሚቆረቆሩ ሰዎች ተነስተው ያደርጉ ያሉት ነገር አለና አዎ በደንብ እንትን ቢል ይመስለኛል ከኳስና ከአትሌቲክስ ውጪ ኢትዮጵያ ውስጥ ሌላ ያልሰማነው ግን ጥሩ ይሄ ያለ ስፖርት አለ ብዙም አይባልለት በቦክስ እኮ ኦሎምፒክ ላይ ሊንሳተፍ ነበር መሰለኝ አይደለ በአንዳንድ እንትኖች ናቸው መሰረት የነበረባቸው ስራዎች በፌዴሬሽኖች ማለቅ የነበረባቸው እንጂ ቦክሱ ጥሩ ላይ ቦክሱም ጥሩ ነው ግን ይልቅ ሌላ ያልተሰራበት ይመስለኝ ባይኪንግ አው ተራራ ላይ የኖርን ከዛ እንዴት ነው ባይኪንግ ማን ወዳለ አሁን ለምሳሌ የኤርትራው እኮ እሱ ልጅ አው እሱም ቢኒያም በደንብ እሱም ትምብሏል ከዚህም በፊት ነበሩ ክሌም እናረጋለን ባይተው ዝም ብለህ ሉክ አፕ ታደርግ ኢትዮጵያ ውስጥ የባይኪንግ ስትሪም ነው ላይክ ሜቢ ዴ ወርንት እንደ አትሌቶቹ በጣም ሰክሰስፉል ባይሆኑ ሰም ሶርት ኦፍ እንት ነበራቸው ፕሮግረስ ነበራቸውና መቀጠል ቢችል ባይኪንግ እናንተውን ማኛማ ምን ለውድድር ለጤና ቡድን መስርቱ የጤና ቡድን ባይክ አው አይ ለጤና ነው ለውድድር የሚያበቃ አይደለም አይ ይበቃል ለምን አይበቃ ተራራ ተራራ ኮኒ መጭኛ ተራራ እና ረጅም ርቀት በጣም ረጅም ቱር ደ ፍራንስ ነው ምን ለአብን በጣም ብዙ ለምን አለ ሌላ ስፖርት ኢትዮጵያ ውስጥ እኔ እንጃ አው ግን ቢሰራባቸው ማለት ፖቴንሻሉ ሳይኖር አይመስለኝም ትንሽ አሁን አትሌቲክሱ ሳይሰራ እንደዚህ ከሆነ እንግዲህ ዋና ምናምንስ የት ሄደ ያለች የው ሃውስ ተፈረለንም ሃውስ ተፈረለን ዋና ለዛ ነው ተራራ ላይ ያስቀመጠን አርቆ ማለት ነው እንዳንዋኝ ታስቦ ዋና አስቸጋሪ አስቸጋሪ አይ ቲንክ ተሰጣም በጣም ቦዲ ታይፕ በጣም ይጥቅ ይመስለኛል አዎ አንድ እሱም አለ እንደገና በቂ ትሬነሮች አሉ ወይ ብቁ ትሬነሮች አሉ የሚለው ዳይትስ አለ ወይ ቦታው ዳይትስ ብትል የማይክል ፊሊፕስን ምግብ አይተዋል ምን እንደይበለ አይ ማይክል ፊሊፕስን ለማከል ባንሄድም ዩ ኖ መጀመሪያ መሳተፍ በትክክል አበዚህ አመት በኋላ ተሳትፈናል በሴቶች አይደል አይ ቲንክ ሶ ሶ አት ሊስት እንትና ሟልታለች ሰዓቱን አሟልታ መግባት ትችላለች ማለት ነው ዲና ዲና ለማየው መስለኛለች ዳስ ፕሮግረስ ሌላ ለት ሬዲዮ ሾ ስለ ሬዲዮ ሾው እናውራ አው ሬዲዮ ሾው አሁን ተስል ፕሮዳክሽኖች ናቸው እና እነዚህ ፕሮዳክሽኖች ምንድነው ሞር ኦፍ ባክግራውንድ ነገር ላይ ያተኩሩ ነው እነዚህ እንደዛ እንዲያተኩሩ የፈለኩበት እኔ አሁን ስሰራ አሁን በፊትም ሰሞንኛ የሚባል ፕሮግራም ነበርኝ ጥና 9 ጥባል አዲስ አበባ ዩኒቨርሲቲ ላይ ማለት አሁን ሰሞንኛ ብዬ ዩቲዩብ ላይ ስፈልግ የፖለቲካ ዜና ነው የሚመጣው አው እንት ላይ ነው ቴሌግራም ላይ ነበር መለቃቸው ነበር እንትሩ እና እዛ ላይ ምንድነው ሰራ የነበረው መስራት ፈልጋለሁ አልኳቸው እንደዚህ አይነት ሬዲዮ ላይ መስራት ፈልጋለሁ ብዬ ከዚህ በፊት የነበረኝ ኤክስፒሪንስ እንተላልኩኝና በምንድን ነው መስራት ፈልገው በስፖርቱ መስራት አልፈለኩኝ በስፖርቱ መስራት ያልፈለኩትኝ ምክንያት ምንድነው የሆነ ኢምፓክት የሚፈጥር ፕሮግራም ፈልጋለሁ ማለት እዛ ዩኒቨርሲቲ ውስጥ ሰራ ዩኒቨርሲቲው ላይ የሆነ ነገር ኢምፓክት መፍጠር የሚችል ፕሮግራም ማለት ነውና
እንደዚህ አይነት ሰሞንኛ የሚባል ፕሮግራም አለ ፍሪ ነው አሉን አሉን ከዛ ሰሞንኛ ወቅታዊ ነገሮች ላይ የማይተኩሩ ሶ ምንድነው በጣም የሚያለፋ ፕሮግራም ነው ማለት እንግዶች ማግኔት አለ እና እንደዛ መጀመሪያ ምንድነው ያሰብኩትኝ በቃ AI መጣልኝ አርቲፊሻል ኢንተለጀንስ ለምሳሌ አርቲፊሻል ኢንተለጀንስ አልሰራም ብዬ ከዛ ሰዎች ማፈላለግ ጀመርኩኝ እና እንደገጣሚ ሆኖ በዘርፉ በደንብ ኤክስፐርት የሆነ ሰው አገኘሁኝ ዶክተር መሮር ተቀባ ይባላል እና ዶክተር መሮር ተቀባ ምንድነው በአዲስ አበባ ዩኒቨርሲቲ ኮምፒውተር ኢንጂነሪንግ እና ኤሌክትሪካል ኢንጂነሪንግ ካምፓስ ውስጥ ነው ያገለገለ የሚገኘውና ሱረዳ ፕሮፌሰር ነው እዛ እና በኮምፒውተር ሳይንስ ደግሞ በAI ስትሪም ላይ ሆኖ ማለት ነው በዶክትሬት ዲግሪውን ያገኘው ዩኒቨርሲቲ ኦፍ ብሪታኒ ከዛ ዩኒቨርሲቲ ኦፍ ብሪታኒ ያገኘውና አሁን እንደውም የሰመር ስልጠናዎች ራሱ አዘጋጅቶ ነበር መሰለኝ ፓይተን ፕሮግራሚንግ እና AI ፓይተን ፕሮግራሚንግ እና ዳታ አናሊቲክስ ምናምን እንደዛ አድርጎ ያዘጋጀ ነበር በደንብ ኢንቮልቭመንት ያለው ሰው ነው ሚዲያዎች ላይ ምናምን ይጋበዛል ዶክተር መኖር ተቀባ ማለት ነው እና እሱን አገኘሁኝና እሱን ፈቃደኛ ሆነ ከዛ ደግሞ ሌላ እንደዚህ ኢንተረስትድ የሆነ ልጅ ነበር አሁን አምና ነው የተመረቀው ሶፍትዌር ኢንጂነሪንግ ተማሪ ነው AI ላይ እንደዚህ ኢንተረስትድ የሆነ ልጅ ነበር ከዛ ሁለቱን አገኘሁኝና ኢንተርቪው ሰራሁኝ ፕሮግራሙ ሄደ እሱ የመጀመሪያው ፕሮግራም እሱ ቀርጬ ልክ እንዳስገባው ተገመገመና ይሄድ ተባለ ሄደ ማለት ነው ኦኬ ከዛ ሁለተኛ ፕሮግራም የነበረው ደግሞ ሱሳይድ ላይ ያተኮረ ነበር ሱሳይድ ያው ሰሞንኛ ስለሆነ ፕሮግራሙ ኬዞች ሱሳይድ እንደዚህ አለና ሶ ሱሳይድ ላይ ያተኮረ ሱሳይድ ላይ ሲያተኩር ሁለት አሁን ሱሳይድ ላይ ምንድነው ሁለት አይነት ቪው አለ ሶሺዮሎጂካል ቪው አለ ሳይኮሎጂካል ቪው አለ ኦኬ ሶሺዮሎጂካል ቪውን ስናየው ከሶሻል አንጻር ነው የሚመጣው ሱሳይድ ይላናል እንደውም ደርካም ይባላል ሰው ይሆን ይሄን ቲዮሪ ያስቀምጠውና አራት አይነት ነገሮችን ነው የሚያስቀምጠው አንደኛው በኢንተግሬሽን ይከፍላል አሁን ሰው ሌስ ኢንተግሬትድ ሲሆን ማለት ኢንተግሬሽኑ ሌስ ሲሆን ብቻኝነት ሲሰማው ያጠፋል ራሱን እና ሌላኛው ደግሞ ምንድነው የሚለን ሞር ኢንተግሬሽን አሁን ሞር ኢንተግሬሽን ምንድነው አሁን ለምሳሌ ከልክ በላይ ኢንቮልቭመንት ሲሆን አዎ እሱን አልትሩስቲክ ይለዋል እና እሱን እንደዚህ ሲሆን ከልክ በላይ ያለ ኢንተግሬሽን ደግሞ ምን ያደርጋል አሁን ለምሳሌ ያጼ ቴድሮስን ኬዝ በዛ ማየት እንችላለን በደንብ ኢንተግሬሽን ነበራቸው ማለት ነው ከዛ ጋር ሶ ራሳቸውን ያጠፉበት ምንድነው በዛ ያ መጨረሻ ላይ ከነበረው ኢንተግሬሽን አዎ በደንብ ኢንተግሬሽን ለሀገራቸው እንደዚህ ወታደሮች ምናም እንደዚህ የነሱን ኬዝ በዛ እና ያለ ሌላኛው ደግሞ ምንድነው ሴሌብሪቲዎችስ ለምሳሌ ሴሌብሪቲዎች በጣም ብዙ ኢንተግሬትድ ከመሆናቸው የተነሳ አፌክትድ ሆኖ ራሳቸው ሊያጠፉ ይችላል አዎ ኢንተግሬሽን በደንብ አዎ እሱም በዛ ኬዝ ይታይ ነው አዎ እና ሌላው ሰደን ይሆኑ አሁን ለምሳሌ ቢዝነስ ዳውንተርን ቢያጋጥመው አንድ ቢዝነስማን እሱን ደግሞ ፋታሊስቲክ ይለዋል መሰለኝ በዛ ሊቀኝ ይችላል ማለት ነው አሁን ሰደን ዳውንተርኖች ምናምን ሰደን ዴዞች የሰዎች ሞት ሰደን ኬዞች ወደዛ ሰዎች ሊድ ሊያደርጉ ይችላሉ ኤክስተርናል ፋክተሮች ላይ ነው ሶሺዮሎጂካሉም ያተኩረው ማለት ነው እና ቀጥሎ ደግሞ ምንድነው ያለው አሁን ከኢንተግሬሽን አነሳን እንደገና ሰደን አጋጣሚዎችን አነሳን እና ሌላኛው ምንድነው የተለያዩ ራስን ለማጥፋት የሚገፋፉ ኮዞች ሊኖሩ ይችላሉ ነው ማለት ከውጪ የሚመጡ ኮዞች ማለት ነው እና ውጪዊ ኮዞች ካሉ እነዛ ለዛ ለራስን ለማጥፋት ሊገፋፉ እንደሚችሉ ነው የሚያሳዩ ደርከም ያስቀምጠውና ሞሮፍ እሱ ራስን ከማጥፋት የሚያገናኘው ምንድነው ከሶሻል ነገር ጋር ነው ከሶሳይቲው ጋር ያገናኘዋል ማለት ነው ሶ የሱ ቲዮሪ ስላለ እሱን ቲዮሪ ያስኩኝና ከዛ ደግሞ ሳይኮሎጂካል ይታወቃል ያው ሳይኮሎጂካል ይው ብዙ ነገር አለ ዲፕሬሽን አለ ብዙ ነገር አለ ስኪዞፍሬኒያ ምናምን ብዙ ሳይኮሎጂካል ኢሹስ ሊኖር ይችላል አንዛይቲ ዲስኦርደሮች ምናምን ስላሉ በቃ ከዛ ጋር ተያይዞ ከሳይኮሎጂ አንድ ሰው ከሶሺዮሎጂ አንድ ሰው ኢንተርቪው ማድረግ ፈልኩኝ ማለት ነው ያው እንዲያርጋ ሶ ሶሺዮሎጂ ላይ የኛ ዲፓርትመንት ስለሆነ አስተማሪዎች ኢሚዲየትሊ ነው ያገኘው ዶክተር ክቡር እንግዳ ወርቅ ይባላልና ውጪ ዩኒቨርሲቲዎች ላይ አሴ ጋስት ሌክቸረር በቀርቡ እንደውም ባርሴሎና ዩኒቨርሲቲ ምናምን ነበር ባርሴሎና ዩኒቨርሲቲ ውስጥ የሚገኝ ባርሴሎና ውስጥ የሚገኝ አንድ ዩኒቨርሲቲ ውስጥ እንደዚህ ኢንተንስ ያደርግ ነበርና በደም ኢንቮልቭመንት ያለው ሰው ነው ከዛ ደግሞ የተለያዩ ሚዲያዎች ላይ ደግሞ በዚህ ጉዳይ ላይ ከሳይኮሎጂ ዲፓርትመንት የተጋበዘች አስተያየቶችን የምትሰጥ ቤተልሔም ውሸት የምትባል ደግሞ አለችና ከእሷ ጋር ደግሞ ኢንተርቪው አደረግን ማለት ነው ሶ ሁለቱን አድርገን ሁለት ፐርስፔክቲቭ መስጠት እንችላለን ማለት ነው ስለዚህ በዛ ፐርስፔክቲቭ አድርጌ ስለ ሱሳይድ ተሰራ ሁለተኛው ፕሮግራም እሱ ነው ኦኬ ሶ አሁን ይሄ ሬዲዮ ሾው ነው የራስህ ታይም ነው ወይስ የሰው ቲም ውስጥ ገብተህ ነው አይ ራሴ ነው ራሴ ብቻ ነው መዘጋጀው የራስህ ብቻ ሁሉ ነገር ኤዲቲንግ ምናምን ሁሉ ነገር መሰራው እኔ ነኝ እኔ በፋይናል መስጠት
ኦኬ አይ ራስ የምትሰራው ከሆነ ሬዲዮ ጋር ለምሄድ ለምን አስፈልገ ለምን ራስ ላይክ ፖድካስት ወር እናም ለምን አላረኩ ወይ ራስ ሹ ምንድን ነው አድቫንቴጅ ሬዲዮ ጋር መሄድ ያው ኤክስፒሪንስ እንዲኖርና አሁን ሬዲዮ ብዙ እንትን ይኖራል ብዬ ነው ምንድነው ሶ ኢምፓክትም ይጨምራል ሬዲዮ ላይ አው ኢምፓክት ከፍ ይያለ ይሄዳል ለቀጣይ ሂደቶች እዛ ላይ ሬዲዮ ላይ ኢንቮልቭ ማድረግ ያለው ማለት ራሱ ሶሻል ሚዲያ ላይ ከመጣኩ ታያል ታየ ይያልክ ተምብኔል ዲዛይን ውስጥ ነው ምን ብያስ ደንግጬ ይሄን ቪዲዮ ክሊክ ታስደርጋችሁ ከሆነ ሰዓት በኋላ እንዴት ሰዎች በሳይኮሎጂ እንዴት አፌክት ላርጋችሁ እንዴ ግን ማን እንደሆነላት ታይም ዝም ብለ ድምጽው ሰማው አው ኢምፓክት ዋይዝ ሬዲዮ ኢዝ ቢንም እንትምትሪል ለመልቀቅ ነው ና እና ሌላው ሶስተኛ ፕሮግራም የነበረው አራት ነው አምስት ፕሮግራም ነው የሰራው ተዛ ወዲያው ግን አምስት ፕሮግራም ሰራው ማለት በአምስት ተከታታይ ፕሮግራም ሰራው ማለት አለ በጣም አድካሚ ስለሆነ ሰዎችን ለማግኘት እንደገና ሰዎችን ሰዓት 40 ደቂቃ ፕሮግራም እና ሰዎችን አግኝቶ ከዛ በኋላ ኤክስፕሌን አርጉ አው ሰዎቹ ደግሞ ላይመቻቹ ይችላል እንደዚህ እናሱንም ስላለ እንትን ላይ ይችላል አንድ ደግሞ ሌላው አዲስ ዩኒቨርሲቲ በፕሬስ የሚያዘጋጀው የመጻፍታው ደሪ ከሰማችሁ አላቅ አለ ናሱ ለማየው ገላጋይ ምናብ ነበር አ ለማየው ገላጋይ ሱኒማ እንትን የማረጋጋጣሚ ነበርኝ ኢንተርቪው ሳይሆን እሱ የሆነ ብሪፊንግ ሲሰጥ ዛሌ መገኛ አጋጣሚ ነበርኝ ዶክተር አለማየው ገላጋይ ማበልጠሪዮፍ ያን የወጣበት ሰሞን ነበር ከዛ ደግሞ ደራሲ ፋሲካ ሙሉ ያልተገራው ፈረስ በእንትን ላይ ተኮረው እሱ ደግሞ ኤጀሪ አከባቢ በእኛ ቢሾፍቱ አከባቢ እንትን የተከሰከሰው አውሮፕላን አለ 2019 ላይ በዛ ኬዝ ከጀርባ ኬዞች አንስቶ እዛ አከባቢ ላይ ምን አለ እና እንደገና የምርመራ ሂደቶቹን የሚቀኝ መጽሐፍ አዘጋጅታለች እና እሷ ብሪፍ የምታደርግበት አጋጣሚ ነበር ፋሲካ ሙሉና አለማየሁ ገላጋይ ሶ እሱን አጋጣሚ ያገኘሁኝና ከዛ እዛ እየተሳተፉ የነበሩ አውደሪው ላይ እየተሳተፉ የነበሩ ሰዎችና እንደገና ደግሞ መጻፍ አቅራቢዎች አሉ አይደል? እነሱን ኢንተርቪው አድርጌ ደግሞ ፕሮግራሙ ተሰራ። ሱፐር አንተ ብቻ ለማዘጋጁ የፕሮግራሙ እኔ ብቻውን ሶ በየምን ያህል ጊዜ ነው ኤር የሚያርገው ወይስ በየሳምንቱ ኤር እንዲያርግ ይጠበቃል ግን አስቸጋሪ ግን በየሳምንቱ ኤፒሶድ ላይ ነው ይችላል በዘፈን የምታልፉት ኤፒሶድ ይበል አዎ ኦኬ አይ ዋዝ ወንደሪንግ ላይክ ሐሳቡን ኦሬዲ እነሱ እንደዚህ አይነት ነገር አለ መስራት ትፈልጋለህ ወይ ብለው ከነበረ እና ኢፍ ኢትስ ኦፕን ሌሎች አዘጋጆች የሚያግዙ ነገር ቢኖር ቆና ሁላችሁም የሆነ ነገር ላይ ተሰራላችሁ አን ኢንተርቪውን ታመጣለ ከዛ በኋላ you know ባዶ ሳይት ታይም እንዳይጣ ከዚህ በጣም ዲማንዲንግ የሆነ ሰዓት ሬዲዮ ጣቢያው አክቹሊ እስከ 8 ሰዓት መስተል የሚሰራው ቀን አው እስከ ቀን 8 ሰዓት የሚሰራው በዛ ነው ማላገኘው እና ከባድ ነው ለማግኘትም አሁን አዲስ አበባ ዩኒቨርሲቲ ሬዲዮ 99.4 ለማግኘትም ሲግናሉን ለማግኘት ራሱ አስቸጋሪ ነው ትንሽ አስቸጋሪ እና እንደዛ ስለሆነ በደንብ ራሱ አሁን ላይ በነሱ እንትን ምንድነው በደንብ አልሰሩበት ይመስለኛል ግን አሁን ጥሩ እየተንቀሳቀሱ ከፋናም ጋር እናም እንደዚህ ኮላቦሬት አድርገው ለመስራት ያለበት ሂደት አለና በደንብ አሁን ላይ በደንብ ሶሻል ሚዲያ ላይ ለመምጣት ይሞክሩ ነውና በደንብ አሁን ላይ ጥሩ እንትን ይያሉ ነው በፊት እንትን ይያሉ ስለነበር ልምድ ለመስጠት ጆርናሊዝም ለሚሰሩ ቴክኒሺያን እነሱ ለጆርናሊዝም በደንብ ኤኒቲንግ ለሚሰሩ ሰዎች ሬዲዮ ጣቢያ ዩኒቨርሲቲ መኖር የራሱ በደንብ ፕራክቲካል ልምድ እንትን ያገኛሉ ፕራክቲካል ኤክስፒሪንስ ይኖራቸዋል እና በቃ እነዚህን ሌላኛው ኢንፍሌሽን ላይ ፕሮግራም ሰርቼ ነበር ከእንዴት ኢኮኖሚክስ ተማሪ ጋር ነው የሰራሁት ብሩክታዊት ትባላለችና ከሷ ጋር የሰራሁት እና እሱን ሰራሁኝ በቤቲንግ ኦፍ ፊልድ ነው አንተ እንትን ማለት ፕላን ያለ ከዛ አይ ፊል ላይክ ሶሺዮሎጂ ላይ በደንብ ኢንትረስት ያለ ይመስላል ማለት አሁን ሶሺዮሎጂውንም መተው አልፈልግም መስራ በዛ ላይ እንትን ማለት ፈልጋለሁ ግን ምንድነው አሁን በደንብ ደሞ ይሄ ጆርናሊዝሙን ሳሳድገው ኢትዮጵያ ውስጥ በተለይ አትሌቲክሱ ላይ ብዙ ሂሮዎች አሉና አይደለ ግን አሁን ምንድነው ውጪ ላይ ሂሮዎቻቸውን ሚዲያዎች በደንብ ያወጣቸዋል በደንብ በፕሮዳክሽን ያወጣቸዋል ምን እንደሚሰሩ ማን እንደሆኑ በደንብ ታ በደንብ ያወጣቸዋልና እንደዚህ አይነት ፕሮዳክሽን ካምፓኒ ቢኖርኝ ደስ ይለኛል በፕሮዳክሽን ካምፓኒ ይኖሮ በደንብ አትሌቶቹን የሚያወጣ በደንብ አትሌቶቹን ለውጭ ገበያ መኩል ሊጠቅማቸው ይችላል እነሱ ያ ፕሮዳክሽን ካምፓኒ በደንብ ይሰራበት ከሆነ እነሱንም በደንብ ውጭ ገበያ አትራክት እንዲያደርጋቸው ሊያደርግ ይችላል ስለዚህ ሚዲያ ዋይዝ ላይ ሂሮዎቻችን በማውጣት አልሰራንም ብዬ ስለማስብ እነሱን በማውጣት ደረጃ ለዛ ነው ከጀርባ ታሪክ አሁን ለምሳሌ ወደ ብስራቱ ስመጣላችሁ ከጀርባ ታሪክ ነው እየሰራው ያለሁት አሁን የመጀመሪያ ፕሮግራሚ ቀን ዲሳል እየተሰራ ነበር እና እሱ ዩቲዩብ ላይም በደንብ ጥሩ ሄዷል ነገር ፖስት አድርጎ አው ዩቲዩብ ላይ ፖስት አድርጎ 28 ሺህ ምናም ቪው ነበር 28 25 እንደዛ ነገር ነበር እና
እሱም ባክግራውንድ ስቶሪዎች አሁን ፋብሪዞ ሮማኖ አለ አይደል እሱም ትራንስፈር ላይ ማን ከኦፊሻል ከሚለው በላይ ሂርቢጎ ካለ በቃ እሱ ነው እንደሚለው ግን ፋብሪዞ ስለ ፋብሪዞ የጀርባ ነገር አሁን ብዙ አይታወቅም እና የለፈበት መንገድ በጣም አድካሚ መንገድ ነው እሱን አሁን ለህብረተሰቡ ቢቀርብ ጋዜጠኛ መሆን የሚፈልግ እንደሱ ማለት የሚፈልግ ጋዜጠኛ መሆን ብቻ አይደለም የሆነ ሂደት ውስጥ ያለፈ ያለ ሰው ይኖራልና ኢንስፓየር አድርገዋል ትሩ ያ እና እንደዚህ አይነት ነገሮች እንደዚህ አይነት ቦታ ላይ ደረሱ ሰዎች ከአፍሪካም ከዓለምም ባክ ስቶሪያቸው በተለይ በጎስት ራይተር የሚጻፉ ነገሮች ይመስጡኛል እና እነዛ ነው በደንብ ማቀርቡ በጎስት ራይተር የሚጻፉ ነገሮች በደንብ መስታጭም ይሆናሉ እና እነዛ ነው በደንብ የቀረቡኩኝ ያለሁት አሁን ወደ 7 8 ኤፒሶዶች ይደዋል ማለት አሁን እየሄደ ነው በየሳምንቱ አልተቆራረጠም እየሄደ ነው ቃል ያንን ከዛኛው ያመጣው ለምጣም ቆጣቅም ሆኖ እዚህ ጋር ሪሰርች አድርገ ቶሎ ቶሎ በየሳምንቱ ኤፒሶድ ማለት አዎ ከዛኛው አዎ በየሳምንቱ እየሄደ ነው ኦኬ ሃውዝ ዩር ታይም ማኔጅመንት በዚህ ሁሉ ውስጥ ወይስ ክላስ አጋው ተቀጣል ታይም በደንብ ማኔጅ ለማድረግ ሞክራለሁ በደንብ ማኔጅ አድርጋለሁ ማለት እዚህ ጋር ስፖርት ላይ ያለው ዘገባ አለ እንደገና ክላስም አለ እንደገና ደግሞ እንዳልኩት አንዳንድ ቦታዎች ደግሞ የኮንቴንት ስክሪፕት ራይቲንግ እንትን ላለው የቪዲዮዎች የሚሰሩ አሁን ቲክቶክ ቪዲዮዎች ከሆነ የብራንድ ለተለያዩ ተቋማት ማለት ነው ቪዲዮዎች ከሆነ ለነሱ ምን አይነት ማስተዋቂያ የሾርት ቪዲዮ ማስተዋቂያ እንትን ራይቲንግ እንትን ሰራለው እና ቴሌግራም አድሚን ታረጋለ ቻናሎች ስንት ቴሌግራም አድሚን ማኔጅመንት ታረጋቸው አሁን ስካይ ስፖርት ማኔጅ ታረጋለ አዎ እዛ ላይ አሁን ስንት ሰው ማኔጅ እናረጋለን ማለት ነው በአድሚን ደረጃ ራሱ ስንት አለ 10 ምናምን አድሚኖች አሉ ኦኬ በሰራችሁ ማለት ነው እዛ ሌሎች ማኔጅመንት አርጋችሁ ቻናሎች አሉ? ሌሎች በቃ ይሉ ስካይ አሁን እንደውም በዚህ በአዲስ አመት ደግሞ በአዲስ መልክ እየመጣ ነው ምንድነው አሁን ቴሌግራም ላይ ቴሌግራም ካያችሁ ዩዘር የጨመረበት ሰዓት አሁን ነው ለምን ጨመረ ኤርድሮፖች ይበዙ ሄዱ አይደል የኤርድሮፖች መብዛት ዩዘር እየጨመረ ያው እነት ነው እና ዩዘር በደንብ ስለጨመረ የዘንደዚህ አይነት አፊሊየትድ ቻናሎችም ከዛ ጋር ፍሪድ ትሉነ ክሪፕቶ ሚል ቻናል አሁን በአዲስ አመት ከፍተናል ሶአውን ይሄደነው ይሄደነው ያለው ከዛ ደሞ በደንብ ደሞ ካያቹ ኢንጌጅመንት ለመፍጠር በደንብ ሰውን አድሬስ ለማድረግ መዝናናት አንዱ ኢምፓክት ስለሆነ የትሮል ቻናልም ከፍተን በትሮልም ሳይድ ደሞ እየመጣን ያለንበት ኳሱን በቀልል ስፖርቱን በቀልል አ ስፖርቱን በትሮል ለምርቲን ዳውድ ታውድ ቆ ታም ዲያልፎ ላይ ይችላልኝ ዋናው ራሱ ዳልፊስ በደንብ በትሮል በኩል እየመጣን ነውና ኦራይት እነሱን ነው የሰራው ያለሁትኝ ከዛ ደግሞ ኢትዮጵያን ስፖርት ዌብሳይት ላይ እጽፋለሁኝ እዛ ላይ እሱ ዌብሳይት የቆየ ዌብሳይት ነው ጥሩ ሄደ አትሌቲክስ ላይ ምናምን በደንብ ፎከስ ያደርጋል እና እኔ አትሌቲክሱ ላይ በደንብ አሁን ፎከስ ማድረግ ስለምፈልግ ከእግር ኳሱ ይልቅ እኔ አትሌቲክሱ እየሳበኝ ነው ያለው እና አትሌቲክሱ ላይ በደንብ የማድረግ ስለምፈልግ እዛ ላይ ደግሞ ለመጻፍ ዌብሳይቱ ላይ ዌብሳይቶቹ ላይም እንደዚሁ ፌስቡኮች ላይም እየጻፍኩኝ ያለሁት እና በቃ እንደዚህ ታይም ማኔጅ ለማድረግ ብዙ አስቸጋሪ አይደለም አንተ ከታሰበበት ብዙ አስቸጋሪ አይደል? አሶም ታይቆቻሉ ከካሜራ ጀርባ እኔ አንድ ጥያቄ አለኝ ስፖንሰር ምናምን እንዴት ነው ታገኙት? እዛ ጋር ዩዘር እንትናችን ነው የሚሰራው ቴሌግራም ላይ ነው ወይስ ሬዲዮ? ኤኒዌር ቴሌግራም ላይ 200 ምናምን ሺ ሰው ያለበት ራሱ እሱ ለስፖንሰር አለመጠቀም አዎ ብዙ አሉ ከብዙ ኢንተርናሽናል ሎካል ካምፓኒዎችም ጋር ሰርተናል እንዴት ነው የሚሰራው? እና ወይ ራሳቸው አፕሮች አድርጋሉ ወይኛ አፕሮች እናደርጋለን ራሳቸው አፕሮች ያድርጉ እዛው ጋር ያው ዩዘር ኔም ስላለ እንደዚህ ለንተን ኮንታክት አድርጉ ስለሚል ዛጋ አፕሮች ያድርጋሉ ከዛ ይሰራል ስራው ማለት ነው ወይ ደግሞ እኛ አፕሮች እናደርግ ይሄን ያል ፊገሩን ከዚህ በፊት የነበረውን ስታቲስቲክስ ምናምን ፕሮቫይድ እናደርጋቸዋለን ኦኬ ከዛ በኋላ እነሱ የሚፈልጉ ከሆነ ይቀጥራል ማለት ነው ስራው እንደዛ ነው አሶ ከዛ ኮንትራክቶች ይኖራሉ የወር የስድስት ወር ወይ አመት እናም እንደዛ ይቀጥራል ማለት ነው ኦኬ ኦኬ ዳትስ ብዙ ጊዜ ግን ቴሌግራም ያጭር ጊዜ ኮንትራክት ነው የሚለው እንደ ቲክቶክ ምናምን አይደለም ሁለት ፖስት ነው ለፖስት ቢሆንም ሳምንት ለሳምንት በቃ አጭር ጊዜ አንድ ወር እንደውም ከፍተኛ 3 ወር ምናምን ቢሆን ነው እንጂ ከዛ ብዙ አይልፍ አሶ ዩቲዩብ ይላችሁ ዩቲዩብ ብዙ እየተንቀሳቀስንበት አይደለም why not like አንደኛ እንዳልከው ታይም በጣም ብዙ ቦታ yeah i see what you mean እንደገና ሰው መቅጠር ደሙ ለመدرس ማደግ ይኖርበታል ካምፓኒ ወደ ትሩካም ማደንበል ማደግ ይኖርበታል እና መሰግናለን እዚህ ድረስ ለመጣ የላችሁም እና ከካሜራ ጋር ለብዚያ ገጣሚ ግን ምን ነገር እንፈልገው አሁን ጉጉት ፖድካስት እኔ ፖድካስት መከታተል ጀምር
ጉጉት ፖድካስት ነው መጀመሪያ መስማት የጀመርኩትኝና ክብረት ይስጥልኝ። በደብ ሌላም ቦታ ስትሄዱ አንደበትም ስትሄዱ እንደዚህ አውራም ምናም ስትሄዱ አውራም አው አውራቺ እንደዛ ስትሄዱ በደንብ የፖድካስት አድማቂ ናችሁና ፖድካስት ላይ በደንብ እናንተ እንትን ሜንሽን መደረግ አለበት ይስለማምኑና ቴንክ ዩ ቴንክ በደንብ ብዙ ነገር ሌላ የተለያዩ ስራዎችም ተሰራ ምናም ፖድካስት መስማት ወደሉና እናንተ በደንብ ነው መደምጣችሁ ለማለት ነውና አመሰግናለሁ። እና መሰግናለን በጣም እንደዚህ አሞገሱን እስቲ ኮሜንት ላይ ምንድነው አንተ ማለትም ትልቅ ነገር አለ ሙጨጥልና እና የት ያገኙ ስፖርቱንም ዌብሳይቱንም ሬዲዮ ሾውንም ኦኬ እሺ ያው ማመስገን ነው ፈልገው በዚህ ሂደት ውስጥ ያው ቤተሰቦቼም ገዛለ እንደገና ብዙ ሰዎችም ገዛለና ብዙ ያበረታቱኝ ሰዎች ጓደኞቼም ብዙ ገዛለና እነሱንላ ማመስገን ፈልጋለሁኝ። ከዛ ውጪ ለማግኔት ለሚፈልጉ ያው sky sport_ethiopia ብለው እዛ ቻናል ላይ ሊያገኙ ይችላሉ። ከዛ ውጪ ደግሞ ያው አቢሲኒያ ስፖርት ላይ ሚለው ዩቲዩብ ላይ ፕሮዳክሽኖቹ በየሳምንቱም ይለቀቃሉ። እንደገና ከዛ ውጪ ደግሞ ethiopiansport.com ብለው ደግሞ ማግኔት ይችላሉ። ያኛው ደግሞ ይሄ sky sport ዌብሳይት አለ skysport.skysportet.com ብለው እሱን ዌብሳይቱን ዘው ቴሌግራም ቻናል ላይ ስለሚያገኙት ዳሬ ማግኔት ይችላሉ። እና ሬዲዮ ሾው ደግሞ 101.1 ላይ ነው ኢትዮ ማድ ይባላል ሐሙስ 1 ሰዓት አካባቢ ነው ጀምረው እዛ ላይ ማግኔት ይችላሉ ማለት ነው። በቃ ይሄ ነው ያለው ነገር። የሚጨረሻ ቃል ተጻጭ ምን ብሎ ኮሜንት ያርጉ እዚህ ከደረሱ? ኦኬ ስካይ ስካይ ዘ ስካይ ኢዝ ዘ ሊሚት አዎ እና መሰግናለን ቴንክ ዩ ቬሪ ማች ቻው።